እንደምላችኋል የእግዚአብሔር ቤተሰቦች አሜን እግዚአብሔር አምላካችን ስሙ ከአጽናፍ እስከ አጽናፍ ከፀሐይ ሞጫ እስከ ፀሐይ መጥለቂያ በፍጥረት አንድ በት ሁሉ የተመሰገነ ይሁን እንደ እግዚአብሔር ፍቃድ ዛሬ ይዤላችሁ የመጣሁት ገጠመኝ እጅግ በጣም የምትማሩበት ነው በጣም ብዙ ነገሮችን ታስተውሉበታላችሁ የየቤታችንን ገበና እግዚአብሔር በአንድ ምስክል ላይ አድረው እንዴት እንደሚጎበኝ ከዛም ደግሞ ቀኑንና ጊዜውን ጠብቆ በአስር አመት ውስጥ የኢትዮጵያ ህዝብ ታሪክ በትንሹ ታሪክ ስላችሁ እንደ ቢያንስ የተወሰነ ተከፍሎ አንድ የሆነ ባህሪው የሆነ ጸባዩ የሆነ አኗኗሩ በሰው አይምሮ ላይ ተመዝግበው ቆይቶ በዚች ሁለት ሰዓት በማትሞላ ትምህርት ውስጥ ሲጠቃለል ለመተዛዘቢያም ለመማማሪያም እንዲሁም ደግሞ የት ደረጃ ደረስን ለማወቂያም የሆን ዘንድ አምላካችን ስለፈቀደ ስሙ የተመሰገነ ይሁን ታሪካችን የሚያጠነጥነው ለአስር ዓመት ያክል ነዳይ ወይም የኔቢጤ ሆኖ ለኖረው ወንድማችን በሱ ህይወት ላይ ነው የምናጠነጥነው በዚህ የእኔ ቢጤ ብለን ወይም ለማኝ በሚባለው በልማዳዊ ቋንቋ የሚለምኑ ስለሆኑ ለማኝ የሚል ስም ተሰጥቷቸዋል የእኔ ቢጤ ማለት ደግሞ ከመጽሐፍ ቅዱስ አንጻር በአማርኛ የእኔ ቢጤ በግዕዝ ደግሞ ነዳይ የሚረዳ እንዲሁም እንዱባን ተብሎ ይጠራሉ በብዙ ነገር ሊገለጹ ይችላሉ ብቻ ዞሮ ዞሮ ምስኪናን ብለን ባጭሩ ከሰው ምጽዋት የሚቀበሉ ተመጽዋቾች ብለን በአምስተኛው ድምጻቸው በአምስተኛው መጠሪያቸው እናወራለን ግን ለአማርኛ ቋንቋ የሚመቸውን አንዱን ቃላት መርጠን ታሪኩን ይዘን ሄዳለን እሱም ለማኝ ወይም ደግሞ ባለታሪካችን እያልኩኝ መሀል መሀል ላይ እንድታስታውሱ አደርጋለሁ በዚህ ገጠሜ ላይ አንድ ታዋቂ አርቲስት ሁላችሁም የምትወዱት ታዋቂ አርቲስት ተሳትፎበታል መሳተፍ ብቻ አይደለም ለቁም ነገር እስከ ማብቃት ድረስ የደረሰበት ታሪክ ነው እኛ ብዙዎቻችን ምእመናን ነገሮችን በትኩረት ማየት ስለማንችልና ለብ ኑሮ ወይም የላይ ብቻ ስለምናይ እንጂ ስር ሰዶ ታሪካችንና እድገታችንን የሚበጣጠስ እጅግ በጣም ዘግናኝ የሆነ ስብ ውስጥ ገብተናል እግዚአብሔር የፈጠረው አዳም የትጋን ያለው ተብሎ በባትሪ በመብራት በኩራዝ ከዛም አልፎ በጸሎትም በቅዳሴም በምንም ተፈልጎ እስከሚገኝ ድረስ በጣም ጠፍተናል ብለን ማስበው የአዳም ዘር ወይም ትክክለኛው ሰብአዊ ፍጡር ወይም ልጅ ሆይ ሰው ሁን ብሎ ንጉስ ሰለሞን በአባቱ እንደተነገረው ሰው መሆን ማለት የትጋ እንደሆነ ግራ እስከሚያጋባ ድረስ እጅግ ውስብስብ የሆነ ህይወት የምንኖር ሰዎች አለን ወንድማችን ያው ስሙን እንዲጠቀስ አልፈለግም ታዋቂ አርቲስት ነው ታቆታላችሁ በፊልም ስራውም በድራማ ስራውም በቲያትር ስራውም ብዙዎቻችሁ ታውቁት ይሆናል ምናልባት ቲያትር ላይ ነው በብዛት ያልሰራው ከዛ ውጭ ግን በጣም እጅግ ትልቅ ዋጋ የከፈለ ከዋጋ ከመክፈል አልፎ ደግሞ ሰውን ሳይንቅ በማክበር ሰዎችንም ሳይፈራ ሰው ምን ይለኛል ብሎ ሳይሸማቀቅ ለዚህ ሰው እዚህ ደረጃ መድረስ አስተዋጽኦ ያደረገ ወንድማችን ነውና አማህ ኢየሱስን እግዚአብሔር አምላክ ገነትን ያወርስልን መንግስት ስሜት ያወርስልን በምድር ላይ ከልጆቹ ከሚስቱ ከቤተሰቡ ጋር በፍቅርና በሰላም ኖሮ እድሜ ጠግቦ የሚያልፍ ያደርግልን እንድንማማር የረዳንም አንዱ ትልቁ ጉዳይ የዚህ የኔቢጤ ታሪክ ለገጠመኝ ማብቃት አለብን ብሎ ኔጋ ድረስ ደውሎ መጥቶ ከሚገባው በላይ ትልቅ ትብብር ያደረገ ወንድማችንም ስለሆነ ነው እንደዚህ ማመሰግነው እኔ ራሱ ያንን የኔ ቢጤ የማቀው የኔ ቢጤ እያለ ስለሆነ ከዛ ግን አንስቶ ለእናንተ ታሪኩን አምጥቶ ለቁም ነገር ማብቃት ማለት እጅግ በጣም መታደል ነው እግዚአብሔርም የገባበት ድርጊት ስለሆነ ነው ይሄ ምን ያህል የዚህን ሰው ስብ እና እግዚአብሔር እንደወደደለትም ትረዳላችሁ በየጊዜው አስር ዓመት ሙሉ በየጊዜው የሚያየውን ነገር ሲከትብልን ሲጽፍልን ቆይቷል አንዳንድ ግራ የሚያጋቡ ባህሪዎች ስላየበት የዚህ ሰውን ነገር መጽፍ አለብኝ ብሎ ዝም ብሎ ጫርጫር እያደረገ ይጽፍ ነበረ ዲያሬ ውስጥ የሚገርማችሁ በአስር ገጽ እና በ በአስራአምስት ገጽ ልዩነት የዚህ ሰው ታሪክ ተከትቧል አስራአምስት ገጽ ከገለጥን በኋላ የዚህ ሰው ታሪክ አለ አንድ አስር አንድ ሰባት ገጽ ከገለጥም በኋላ የዚህ ሰው ታሪክ አለ በየሳምንቱ ሲመጣ ምን ብሎ ተናግሮ እንደሚሄድ ሰፈር ውስጥ ምን አድርጎ እንደሚሄድ መጥቶ ነበረ ኮ ዛሬ ደግሞ እንዲህ ተብሎ የኔብጤው መቶ መጥቶ ያደረገውን ነገር ይህ አርቲስት ጽፎት ያስቀምጠዋል በጣም የሚገርመው ነገር እውነት ነው ወይ ብዬ ሰፈሩን ሰው ለመጠየቅ ስሞክር እውነት ነው ከሚለውም በላይ ረ እንዲያውም ወንድማችን አርቲስቱን ማለት ነው በደንብ አልጻፈውም እሱ እኮ እንዲሁም የሰማውን ያየውን ወይም ቤት ውስጥ አካባቢ ላይ ሰፈሩ አካባቢ ያየውን ነው እዛ አስፓልቱ መካከል ላይ መጥቶ ደግሞ ያደረገውን ቢያቅኮ ብለው የጨመሩልኝ ነገር የሚገርም የሚገርም ነገር ነው አሁን የማስተምራችሁ የምነግራችሁ የአንድ የኔ ቢጤ ታሪክ ቢሆንም ግን የኔ ቢጤ የሆነበትን ታሪክ ወደኋላ መለስ መናገር ግድ ይሆንብኛል ከዛ በፊት ግን ይህ ሰው በምንድ ነው የሚታወቀው የሚለውን አንድ አስር ደቂ አክል ድረስ ሊሄድላችሁና ታሪኩን እመጣበታለሁ እንዴት የኔም ጤ ሊሆን ቻለ የሚለው ነገር ይህ ሰው በየቤቱ እየዞረ ትክክለኛ እንጀራ ትክክለኛ እንጀራ እንዲሰጠው እንዲሁም ወጥ ተደርጎ እንዲሰጠው ወይም ንጹህ ያልሻገተ ምግብ እንዲሰጠው ተቆጥቶ ነው ወይም ነው በእግዚአብሔር ቃል በጥቅስ ነው የሚገጻቸው ማንም ሰው አይዳፈረውም እሺ ተብሎ ፈርተው ነው የሚሰጡት ከዛ ከጨረሰ ከበላ በኋላ ግን ምርቃቱ ማንም ሰው ሊያልፈው አይፈልግም ተንበርክኮ ነው የሚያዳምጡት ማለት ይቻላል በጥ ባላጋኒ ነውም በጣም መጉጉት ነው የሚያዳምጡት ሲመርቅ እጅግ በጣም ነው ደስ የሚለው ግን የሚቆጣው ቁጣ ዝም ብሎ እንዳልሆነ ሰዎች ስለተረዱ ነው ቁጣውን በሌላ ነገር ማይረዱ ማይሉት ማይተረጉሙበት ይሄንን አንድ ሶስት ነው አራት ሰፈር ላይ ብቻ ነው የተረዱት ማያቁት ሰዎች ከሆኑ ግን ቴስ ጥጋበኛ ደግሞ ዝም ብለ ታማርጣል የተሰጠን ተቀበላት ሄድም ምናም ብለው መተውት ሁሉ የሚያባርሩት አሉ ይሄ ሰው ምንድን ነው ትልቁ አላማው ትልቁ ታርጌቱ ከጊዜ በኋላ ለማስተካከልና ለማሻሻል የሞከረው ሰዎች ስለ ማርያም ስለ እግዚአብሔር ስለ ያለም ብለው ሲለምኑ ሰዎች ከቤታቸው አውጥቶ የሚሰጡት የተራረፈ ምግብ የሻገተ እንጀራ ሳንቲሞች በቃ ምንም ሳንቲም ይዞ ሄዶ ልግዛበት እንኳን ምንም ነገር የማይገዛ የተቀዳደደ ልብስ ይሰጡታል የተቀደደ የተበላ ልብስ ነው የሚሰጡት እና በእርግጥ አዎ የእኔ ቢጤ ይገባዋል የሚገርማችሁ ነገር ይገባዋል ስላችሁ በሰው ሰውኛ እና በራሱ የኔ ብጤው እግዚር ስጥልኝ ተቀብሎ ሄዶ ያችን ነገር ሰፍቶ ምን ብሎ ይጠቀምባታል እቺ ንስቲ ተብሎ ይሰጠዋል ግን ባህርያችንን አስተውሉት ቤተሰቦቼ ከኛ የተረፈውንና ከኛ በቃ አልንፈልገውም ብለን ያልነውን ነው ምንሰጠው ይሄ ሰው የተረዳው ይሄንን ነው ይሄን ነገር በፊት አባቱ በተግባር ይነግሩት ነበረ እንጀራ ይዞ ሲወጣ ናስ ብለው እንጀራውን ቼክ አድርገው ገልበጥ ገልበጥ አድርገው አየት አድርገው የሻገተ የሻገተውን ቆርጠው ጥለው ንጹህ ንጹህ እንጀራውን ወጥ በደንብ ጨምርለት ከዛኛውም ከዚኛው አድርጊለት ዳቦም አድርጊለት ብለው ይዘው ሄደው ነው ልጁ ይሄ አሁን የኔ ቢጤምላችሁ በልጅነቱ አባቱ እንደዚህ አድርግ ነበር የሚሉት ታሪኩም ወደ ኋላ መጣበታለሁ እና ይሄ አስተሳሰብ በአይምሮ ላይ ተሰፍቶ ስለመጣ ይሄ ሰው ሲለምን ግራ ገባው የዛሬ አስር ዓመት የጀመረው ደመና ምንድን ነው የሰው ልጅ የሚሰጠው እንዴ እኛ ቤት ብቻ ነበር እንዲ በጣም ሁሉም ቤት እኮ ይመስል ነበረ ለ አባቴ ጻድቅ ነበር አባቴ ለካ በጣም የዋ ትክክለኛ ሃይማኖተኛ ነበረ ብሎ እንዲያስብ ያደረገው ይሄ የሰዎች ሁኔታ ነበረ የሻገተ እንጀራ የሻገተ ዳቦ የተራረፈ የተጋጣጥንት የተበላ ጥንት ማለት ነው ስጋው ልፋጭ የሆነ ስጋ በቃ ብቻ ደስ የማይል ነገር ነው በጣም የተጨመላለቀ ነገር ጠረኑን የቀየረ ምግብ ፍሪጅ ውስጥ የቆየ ነገር ተብለ ሞክረው ተብሎ የሚሰጠው ነገር አለ ህ እኛ ብ በጣም ክፉዎች ነን ቤተሰቦች በጣም አንተ ልታደርገው የማትፈልገውን ለሰው አታደርግ ይላላል መጽሐፍ ቅዱስ ክርስቶስ ይናገራል አንተ እንዲደረግብህ የማትፈልገውን ነገር ሰው ላይ አታድርግ ልታደርገው የማትፈልገውን ነገር አንተ ግን የምታደረገውን ነገር ለሰው አድርግ ነው የሚለው በሳህን እንጀራ አቅርበ ከበላ አንተም ለሚቀጥለው ሰው ሲለምን በሳህን እንጀራ አስጠው ቆይ የተረፈኝን ትበላለህ የሚባለው ቋንቋ የመጣው በዚህ ዘመን ነው የሚገርማችሁ አሁን ነው የመጣው ይሄ ከተማ ቀመስ የሆነ ኑሮ መኖር ስንጀምር በተለይ ትምህርት አስኳላ ስልጣኔ የሚባሉ ነገሮች ከመጡ በኋላ የመጣብን አስተሳሰብ እንጂ እጅግ በጣም የሚያስጠላው ባህሪያችን የተራረፈ እንጀራ ለኔብጤ መስጠት ነው እንጂ ድሮ እናቶቻችን የኔ ሌለምን ሲመጣ ቆሎ ተማሪዎቹም ምንም ምንም ሲለምን በቃ እና ብለው አስቀምጠው ከወጣቸው ጨልፈው ከእንጀራቸው ሰጥተው አብልተው አጠጥተው ምርቃት ነው የሚሸኙት ደግሞም የለም የኔ ብጤ አሁንም ራሱ እንኳን ያስታውሳል የባለቤት እህት ከገጠር መታ ከተማ ውስጥ በጣም አካል ጉላተኛ የኔ ቤጤ ለማኝ ምና ቤት በር ላይ በጣም በዝቶ ስታይ እኛ ገር እንደዚህ የለም ማለች የለም በቃ አማራ ሳይንትም ወደዛ ወደ ወሎ ወደ አብረንታንት ወደ ሰሜኑ ክልል ወደ ደቡብ ክልል የትም ቦታ ብትሄዱ በብዛት የኔ ቢጤዎች የሉም እዚህ ከተማ ላይ ነው ጎርፎ የመጡትና ጥልቅልቅ ያደረጉት ከተማ ውስጥ ነው እና ስታየው ደነገጠች ምን ያህል የድሮውን ትውፊት ጠብቀው እንዳለ የምትረዱት በእንደዚህ አይነት አንደበት ላይ ነው አልፈን ደግሞ የእናቶቻችን ልግስና የእኔ ቢጤው መጥቶ ሲለምን ብቻ አይደለም የሚገርማችሁ ብሉልኝ ጠጡልኝ የሰፈሩን ዳ እረኛዎቹን ህዝቡን ማብላት ማጠጣት ልማዳቸው ነበረ የዛሬን ያርገውና እኮ በጣም ጎተራው እኮ ሰዎችን በማብላት እኮ ነበር የሚያልቀው አሁን አሁን እኮ ነው ሰው ሲመጣ እንደምን አላችሁ እንደምን አደራችሁ ሰላም እዚህ ቤት ሲባል እግዚአብሔር ይመስገን እየተባለ ሳህኑን ወደ አልጋ ስር ወደ ጠረጴዛ ስር እየተወተፈ ምንም ነገር እንዳልተበላ ፍን ጥርግርግ አፍን ጥርግር ጋድርጎ እንዴት ነሽ ነኝ ትንሽ ራስ የና ተኝቼ ነው እየተባለ በጣም አሳፋሪ የሆነ ስብ እና ውስጥ የገባ ነው አሁን ነው ራስ ወዳድ የትውልድ ክፍተት በጣም ከባድ ውስጥ ነገር ውስጥ የገባ ነው በዚህ ነው እና ይሄ ወንድማችን በየቤቱ እየዞረ የሚያያቸውን ነገሮች ነው እንግዲህ ዛሬ ማቀርብላችሁ የሚያያቸውን ነገሮች የታዘባቸውን ነገሮች ዋክህን ብዬ ለምኝ ተው ይቅርብኝ ሲለኝ እኔ ማቀርበውን ትምህርት ለአንድ ለ 1 ቀን ያክል ወንድማችን አርቲስቱ በፍላሽ እና በቴፕ ምናምን አርጎና ብሎ ቤት አስገብቶ አልመጣም ብሎ አልገባም ብሎ ውጭ ነው ማድረው ብሎ ይሄኔ ቤቴ እኔ በእውነት እንዲህ አይነት ኑሮ የሚኖርበት ቤት ውስጥ ጣራ ውስጥ ገብቼ መብላት መጠጣት አልፈልግም ደጅ ይሻለኛል እውነት በእውነት በጣም ነው ደጅ የሚሻለው ወዛደር ሆኜ ተሸክሜ ዳቦ አንድ ዳቦ ቆርጭ በልቼ ባድር ይሻለኛል እውነት የሚሰጠው ምግብ ወይም ለእኔ የሚሰጠው ልብስ ወይም ደግሞ ለምስኪናን ያለን አመለካከት ይሄ ከሆነ እውነት ሰው የለም ማለት ነው ሞተናል ማለት ነው ብሎ ነው የሚያስበው ይህንን ግን ክሊክ ያደረገበት ወይም ደግሞ በጣም ያጫረበት ያደገበት አስተዳደግ ነው ብያቸዋሉ እና ይሄን ትምህርት አዳምጥ ብሎ ገጠመኝ እንዲያዳምጥ ካደረገው በኋላ እየገባው ሲመጣ አንዳንድ ነገሮች እየተረዳ ሲመጣ ለካ ትውልድ ወዶ አደለም ታይዘሽ ነው ለካ እያንዳንድ አዳሜ እያለ ብዙ ነገሮችን ማስተዋል ጀመረ እንዲያውም ጨራሽ ጨመረበትና እኔ እኔን ሁሉ ሰፈሬን አያቀውም ነበረ እንግዲህ ምናልባት በዚህ አጋጣሚ አርቲስቱ ራሱ ሂድናስቲ መምር ተስፋ ቤት ለምን ብሎት ይሁን አላቅም መጥተዋል እና መቶ መክሮ አስተምሮን ሄዳ ና እና በጣም ገረመኝ ከሁሉ ደግሞ የገረመኝ ይሄ ሰው የሚናገረው ንግግር መጽሐፍ ቅዱሳዊ ንግግርና እና በትን ማነው ጆሮን ያዝ የሚያረግ አንደበትን ያለው ጆሮን ያዝ የሚያደረግ እንዲያዳምጡት ጆሮን የሚስብ ቃላት ነው የሚናገረው እጅግ በጣም መሳጭ ነው እጅግ በጣም መሳጭ ነው ንግግሩ እስቲ አሁን በየቤቱ እየዞረ የታዘባቸውን ነገሮች ከነባራዊ ሁኔታ ጋር በማነጻጸር ገጠመኞቹን ከወንድማችን ዲያሪ ላይ ከእሱ እንደ ላይና ላይ እና ከሰፈር ሰዎች ከሶስት ከአራት ሰፈር ሰዎች እየተዘዋወርኩኝ አብረን ሄደን መኪናም ነበረ ወንድማችን እየተዘዋወርን ሄደን ያጣራነውን ነገር ነው መመጣላችሁ ቤተክርስቲያን በዚህ በኩል ትጠቀማለች ብዬ አስባለሁ ማንም ቤት አልቀረውም ሙስሊም ቤት ፕሮቴስታንት ቤት ኦርቶዶክስ ቤት ሆቴል መስሪያ ቤት የትም ቦታ ይለምናል ይሄ ሰው ምክንያቱም ሰው ያለበት ቦታ ሁሉ ይሄዳል ስለ ማርያም ስለ ምንተ ማርያም ስለ እግዚአብሔር ስለ ያለም ይሄ ዋና ቃላቱ ነው ባይምሯችሁ ይህን ሴቭ አድርጉት እባካችሁን እርቦኛል የምትለዋ ደግሞ ለመተዛዘቢያ የሚያመጣት ናት ምንም የእግዚአብሔርን ቃል ሳይጠራ እንዲሁ ርቦኛል የሚበላ ካለ ባካችሁን ውሃ ጠምቶኛል ውሃ ስጡኝ ብሎ በትህትና ይጠይቃል ከዛ የሚመለስለትን መልስ ደግሞ ይታዘባል እነዚህ ነገሮች ግን የጀመሩት መለመን ከጀመረ ከስድስት ወር ከአምስት ወር በኋላ ነው እንጂ ወርመለመን ከጀመረ እስከ አምስት ወር ድረስ ረሃቡን ለማስታገስ ሲርበው ቶሎ ብሎ ሄዶ ሆዱን ለመሙላት ምናምን የሚያደረጋቸው ሩጫዎችና ለልመናም አዲስ ስለነበረ እነዛ ነገሮች ናቸው ትንሽ በህይወቱ ላይ የሚታዩት የነበሩት በኋላ ግን የኢትዮጵያን ህዝብ ጸባይ በጣም እየተረዳ እያወቀ ሲመጣ አይ ኑሮ ኑሮ ተብሎ ደግሞ ከተማ ላይ እንኖራለን ኑሮ ተብሎ ደግሞ ኢትዮጵያ ውስጥ ኑሮ ተብሎ ደግሞ እውነት ሃይማኖት ተብሎ እኛም ብሎ አማኞች እያለ በልቡ እየታዘበ ነው የሚሄደው ከዛ ካልክ ስምንት ወር አካባቢ ላይ ሲደርስ ይህ ወንድማችን አርቲስቱ ሰፈር ይመጣል እንግዲህ እየለመነ ማለት ነው ስለ ማርያም ሲል እዛ ግቢ ውስጥ ድግስ ነበረ ግን ድምፁ አይሰማም ከጓሮ ነበር እና አጋጣሚ አርቲስቱ በር ላይ ሆኖ ስልክ እያወራ ነበረ የዛሬ አስር ዓመት ማለት ነው አስቡት እንግዲህ ስልክ እያወራ ነበረ በርከፍቶ ከፍቶ አየት ሲያደረገው ይቅርታ ጥብስ የሸተተኝ እዚህ ግቢ ነው ባክህን ስለ ማርያም ርቦኛል አለው እና አርቲስቱ በጣም ሳቀ እኮ ራበኝ ነው ወይስ አሁን ጠብሳ ነው ማለት ነው ሲለው አይ አደለም ድግስ ከሆነ ዝክር ከሆነ ነፍሲ ማርም ከሆነ ልደትም ከሆነ ያንን ነገር ተቋድሽ ልሂድ ትጠቀማላችሁ አትጎዱም አለው እንዴት ነው ስ የምንጠቀመው ሲለው መርቃቴ ሁለተኛ እኔ ምስኪን ስሎንክ ለእኔ በመስጠታችሁ ትጠቀማላችሁ ሌላው ደግሞ እንብላ በማለታችሁ በማካፈላችሁ እናንተም ለጎረቤትም ይሁን ለምስኪን ለማንም ሰው ስላካፈላችሁ በራችሁን ክፍት አርጋችሁ ሌላ ሰው ስላስገባችሁ የበለጠ እግዚአብሔር እናንተ ቤት ይገባል አለው ቀለል ላርጎን የነገረው ማቹርድ ነገር ትመስላለህ ልመናም ብርቅህ ነው አለው አንተም ደግሞ ያወካኝ ትመስላለህ መልክህም አዲስ አልሆነብኝ መማቅህ ይመስለኛል እየተባባሉ እስቲ ማንሽ አምጭለት ሳህን ብሎ ለመጀመሪያ ጊዜ እዛ አርቲስት ቤት የበላው የበግ ጥብስ ነበረ እዛው ግቢ ውስጥ ጠብሰው እየበሉ ነበረ ፕሮግራም ነበር የሚለው ሴሪሞኒ ነበረን እየበላን ነበር ነው የሚለው ያንን ፕሮግራም ጨርሰን በቃ ስጋውን በልቶ ሄደ በሚቀጥለውም ሳምንት በዛችሁ ቀን በዛችሁ ሰዓት ይሄው ሰው ሲመጣ እኔ በመኪና ወደ ግቢ እየገባሁ ነበር አለ እንዴት ነ እግዚአብሔር ይመስገን የእኔ ብጤው መልስ እስ አስገቢው በሩም ሳትሰጊ እሱን አስገቢውና እስቲ ምግብ አልጭልኝ ብሎ የሚገርማችሁ ነገር የእኔ ብጤው የሚበላበት ትሪ ላይ አንድ እንጀራ ተደርጎ ወጥ ተደርጎ አብሮት ነው የበለቁ ጭሎ እዛ ጊቢ ውስጥ አትክልት ቦታ ላይ አብሮት በላ ለምንድን ነው ከኔ ጋር መብላት የፈለግከው ሲለው ይሄ ብጤ ለዛ ለአርቲስቱ ምን ችግር አለው አብረህ ምን አለበት አለው ሃይማኖተኛ ነህ አይደለሁም አታቀኝ ምን ሲለው መልካ አዲስ አልሆነብኝ ቤት እንደማቀህ ግራ ገብቶኛል አሉ እና ተወናብዶበታል አርቲስት መሆኑን ያን ያክል ብዙም ስላላስታወሰ አልተረዳውም እና እኔ ማለት ይሄ ነኝ ብሎ በሞባይሉ አንዳንድ ቪዲዮ ምናም ሲያሳየ ኦኬ ያው እዚህ ላይ ነው ማቀህ በጣም ይገርማል ብሎ ረጋ ብሎ በኖርማል አማርኛ ነው ያወራውና ግን ለማኝ እንጃ ብቻ ፈራው ሰላይ ትመስላለህ ምናምን አለው እንዴት እንደዛ ልትል እኔ ማለት የኔ ቤቶችን ከልብሳቸው ከአነጋገራቸው ከሽቁጥቁጥነታቸው ከትህትናቸው ወይም ደግሞ ብቻ አጠቃላይ ለፈር ብሎ አይናገሩም ና ኤግዜርስጥልን ከተባሉ በኋላ ምናልባት የሰከረ ወይ አይምሮ ትንሽ የተነካ ወይም ደግሞ በጣም የሰለቸው በጣም ግራ የገባው ምናም ከሆኑ ነው እንጂ መጥፎ ሲባል ወደ ሌላ ቤት ነው የሚሄደው እንጂ ጥብስ ምናምን አይልም ብሎ አሳቀውና ባለፈው ሳምንት የተናገረው ነገር አነሳለት እኔ የውልህ ብሎ ታሪኩን ነገረው አሁን ታሪኩ ልነግራችሁ ነው ማለት ነው ለአርቲስቱ ታሪኩን እንዴት ብሎ እንደሚነግረው እኔ ለእናንተ ልንገራችሁ ይሄ ወንድማችን በእናትና በአባቱ እጅ ላይ በቀበጥ ባለ መልኩ ያድግ የነበረ ልጅ ነው እና በልጅነቱ አባቱ ታመሙ ሞቱ ከዛ ከእናቱ ጋር ነው ያደገው የአባቱን ንግግር በጣም በሚገባ እያስታወሰ በተግባር ለመፈጸም የሚፈልግ ሰው ነበር እና አባቱ ከሞቱ በኋላ ለእኔ ብጤ ምግብ ሲሰጥ የሻገተን እንጀራ እንዳይሰጥ አዲስ ሰራተኛ እንኳን ሲቀየር አስጠንቅቆ ተናግሮ እናቱን ብትሆን የአባቱ ልጅ ቁርጥ ጎበዝ የኔ ልጅ እያሉን ያሳደጉት በቆፍጣናነቱ በስራ ወዳድነቱ በብዙ ነገር እና ያው ክፍል ሀገር ነው የኖረው ከክፍል ወደ አዲስ አባ ሲመጣ ነው ችግር የገጠመው ለስራ ቅጥር ወደ አዲስ አባ ሲመጣ አዲስ አበባ አያውቃትም አያቃትም ለመጀመሪያ ጊዜ የመጣባት ምንም እንኳን ቀበጥ ብሎን ያደገው ብላችሁም ማንኛውም ልጅ በእናትና በአባት እጅ ላይ ካለ የሚበላው የሚጠጣው በቀን ሶስት ጊዜ ከቀረበለት ያው ምንም ካልጎደለለት ቀበጥ ነው የሚባለው ምንም እንኳን እናትና አባት ደምተፍተው ላባቸውን ጠፋ አድርገው ቢያሳድጉም እንዴት ብሎ እንዳሳደጉት እስካላወቀት ድረስ አንድ ልጅ ቤተሰቦቹን ቁም ነገር ላይ ለማድረስ የግድ አንድ ስራ ውስጥ መግባት አለበት ይሄ ልጅ ቤት ውስጥ ሲሰራ ይሄ ወጥ እንጀራ የሴትም ስራ የወንድም ስራ ግቢ ውስጥ ያለው ነገር የሚያስፈልገውን ነገር ሲሰራ በጣም ጎበዝ ነበረ በጣም ጎበዝ ታታሪ ነበረ ስራ ወዳድ ነው ያልኳቸው ነው በአባቱ ነው የወጣው ምንም ስራ አይፈታም ከዛ በተረፈ ግን ትምህርቱን ጨርሶ ለቅጥር ወደ አዲስ አበባ ሲመጣ ከተማ ቀመስ የሆኑ ነገሮችን ብዙም ስለማያቅ ወይም ደግሞ በጣም ትልቅ ከተማ ውስጥ መጥተው ስለማያቅ ከአውቶቢስ እንደወረደ አዲስ አበባ ላይ ወዲያውኑ ሌቦች የዘረፉት ሙሉ ዶኪሜንቱ ሙሉ ነገሩ በሙሉ ሻንጣ ላይ ነው የነበረው ጎንበስ ብዬ ቀን አስከምል ድረስ ሻንጣ ያጠገብ ገ የለም ነው የሚለው በሚገርም ሁኔታ ሻንጣው አጠገቤ የለም እና ሰዎች ሲነግሩኝ አንድ ሚኒባስ የሚኒባስ ወያላ ወይም ረዳት ማለት ነው በመስኮት በኩል ብቅ ብሎ ሻንጣውን አንጠልጥሎ ሲሄድ አይችዋለሁ እና ሚኒባሱም እየሄደ ነው ረዳቱን በድግ አርጎት ሲሄድ አይቻለሁ ለዚህ ነው በዚህ ቅጽበት ውስጥ ካጠገብ የጠፋው ከርቀት ነው ያየሁት እየወሰደብህ እንደሆነ ተረድቻለሁ እኔ ከምደርስ ድረስ ነው ከአይን የተሰወረው ድረስበት ብሎት ቢሮጥ ቢሮጥ ምንም ነገር የለም ሰዎች ቢተባበሩ ድራሻቸው ጠፋ በቃ ጠፋ ዶኪሜንቱ ምንም ነገር የትምህርት ቤት ዶኪሜንት አንድ ነገር የቀረው ነገር የለም የሚገርማችሁ ብሩ ኪስ ውስጥ የቀረው ሰላሳ ብር ብቻ ነው ምንም ገንዘብ የለም አይ ሌባ ደግሞ የመኪና ሌባ እኮ ነው በመኪና የተደራጀ ሌባ አሁን ደግሞ አዲስ ያመጡት ሿ የሚባል ስራ አለ ሚኒባስ ውስጥ ትራፊክ ትራፊክ መጣ ጎንበስ ጎንበስ በል እና እናንተ ጎንበስ ስትሉ ከቦርሳችሁ ውስጥ ሳብ ያደርግበት የሆነ ስልክ ያወጣባቸዋል አዲስ የመጣ ሌብነት ነው በጣም ብዙ ሰዎች ተሸውደዋል በተለይ ከየካባዶ በካራ በኩል እስከ መገናኛ ባለው መንገድ ያልተዘረፈ የለም በዚህ ወደ ወሰን ወደ ላምብረት መስመር እንግዲህ ምናልባት የላም ሰፋ ላይ ብዙ ሊኖር ይችላል ግን እኔ እስከማቀው በዚህ መስመር ላይ በጣም አደገኛ መስመር ነው ይሄ ጉዳይ እንዲያውም ሹፌሮቹ መታወቅ አለባቸው በደንብ ይሄ ነገር መንግስት ወይም ፖሊሶች ቢያጠኑት ደስ ይለኛል ከካባዶ ከካራ ጀምሮ እስከ መገናኛ ባለው መንገድ ይሄ ነገር አድገኛ ነው ትራፊክ መጣ ጎንበስ በል ጎንበስ በል ጎንበስ ስትሉ ይሰርቋቸዋል ከዛ ውረድ ውረድ በቃ ትርፍ ነ ውረድ ይላሉ የሚገርማች ከኋላ ኮ ባዶ ነው ኮ ውረድ በቃ ውረድ በቃ ያስወርዷቸዋል እና በቃ ብዙ ገንዘብ የተዘረፉ ሰዎች አሉና ይሄ ወንድማችን እንዲህ አይነት ዘረፋ ገጥሞት አጠቃላይ ሻንጣው በሙሉ አስረከበ ኬስ ውስጥ ያለው የቀበሌ መታወቂያውና ሰላሳ ብር ብቻ ነው አንዳንድ ጊዜ በሁሉም ኬሶቻችሁ ውስጥ ገንዘብ አስቀምጦ የሚባልበት አጋጣሚ ጥሩ ነው ብያስባለሁ ም እንደዛ ነው የማደርገው አንድ ቦርሳ ላይ መታወቂያ ፎቶ ዶክሜንት ደረሰይ ምናምን ምናምን ጭቅ ታረጉና አንድ ትልቅ ቦርሳ ማለት ነው ስ እንግዲህ ወንዶች የኬስ ቦርሳ ውስጥ ከዛ ያች ቦርሳ ጠፋች ማለት ሙሉ በሙሉ ማነታችሁ ጠፋ ማለት ነው ቢያንስ ቢያንስ በትንሹ እና አንድ የኋላ ኪስ ውስጥ ወይም የፊት ለፊት ኪስ ውስጥ አራቱም ኪስ ውስጥ የተወሰነ የተወሰነ ብር ማስቀመጥ ከፋፍሎ ማስቀመጥ ዶክሜንቶቻችሁን አንድ ላይ ማስቀመጥ የተለያዩ ኪሶች ላይ የተለያዩ ወረቀቶችን ማስቀመጥ ነው የሚሻለው ብዬ አስባለሁ እንደኔ ምናልባት ከተዘረፋችሁም ሞባይል ደግሞ በውስጥ በጃኬታችሁ በውስጥ በኩል ኪስ ያለው ጃኬት ወይም ኮት ቢሆን የተመረጠ ነው በውስጥ በኩል በውጭ በኩል በፍጹም ይሄ ጅንስ ላይ ምናምን የምታደረጉት ነገር እናውሰድ ነው ናና አጥቃይ ማለት ነው ወደ ቁም ነገሩ እንምጣና ይሄ ወንድማችን ከተዘረፈ በኋላ ወደ እናቱ መደወል የማይችል ምንም ነገር ማድረግ አልቻለም በቃ ኮ የሚገርማችሁ ስልክም ጭምር ነው ያል ያዘው ተዘረፍ ኩሎ መናገርም አልቻለም ከዛ አሳድሩ ለማለትም ተቸገረ እንደተዘረፈ ሲያውቁ አንዳንድ እነዚህ ቆሎ የሚሸጡ ምናምን የተለያየ አንባሻ ምናምን የሚሸጡ ሰዎች አይዞ ከየት ነው የመጣው ከክፍል ሀገር ነው የመጣሁት ሻንጣ የወሰዱብኝ ባካችሁን ተሸግ እሺ ለዛሬ እንኳን ለአንድ ሌሊት እንኳን ገንዘብም አሊያስኩ የሚው ሲያዩ ደና ሰው ትመስላለህ አለባበስህ ምናምን አሉት ከዛ ምስኪኖች ቤት ነበር ያደረው ሁለት ሴቶች ያሉበት አንድ ወንድ ያለበት እና አንድ ሴትናት ባሏ ሞቶባት ልጆቿን እንጀራ ዳቦ ምናምን ቆሎ እንዲሸጡ አሰማርታ እንትን የምትል እናት ቤት ነው ያደረው ስጡት እስቲ እናንተ በቃታች ታች ተኙ ብላ በቃ የአባቴን መንደርን ነው ያገኘሁት ነው ያለው አባቴ ያሳደገኝን ህይወት እዚህ ቤት አገኘሁት ነው ያለው መጀመሪያ ሲገባ መጀመሪያ በጣም አዘነላት የሚኖሩት ኑሮ የሚበሉት ሽሮ ሽንኩርት እንኳን የለውም የሚገርማችሁ እሱ እንደሚናገሩ በአይነህሊነ የተሳለው ለመለካቸ ሽንኩርት እንኳን የለውም ለብሰው ደጅ ላይ እንጀራ ሲሸጡ ዳቦ ሲሸጡ ምናም በቃ ደና ሰው ይመስላሉ ሲታዩ ግን ቤት ውስጥ ሲገቡ ተቸግረው ነው የሚኖሩት ያችን የተሰበሰበችው ሳንቲም ለትምህርት ቤት ደብተር እርሳት እርሳት እስክሪብቶ ልብስ መቀየሪያ እንደገና ከማናን ሼ ያህል አንዳንድ ሰርግ ድግስ በሚኖርበት ሰዓት መዋጮ ለዚህ ለዚህ የሚጠራቀሙ ገንዘቦች ናቸው እንጂ እንደ የጣም የላመ ምግብ እንኳን አይበሉም ያስታውቃሉ ከጊዜ በኋላ ያወቅኩት ነው የሚለው ይሄን ነገር ለምለው እንደዚህ የምታረጊው ስላት ገንዘቡን ዛሬ በልተን አጥፍተ ነገ ደግሞ ማህበራዊ ኑሮ ላይ እንቸገራለን ከጉርብትና ጋር የታመመሰው እርዳታ ቢኖር የእንጀራ እዝን ቢኖር ለዚህ ለዚህ ብዬ ገንዘብ አስቀምጣለሁ ከምን በላው ላይ ቆርሰነው የምናስቀምጠው ብላ ስትነግረው በጣም ገርመው ወጣትናት ናት ልጆቿንም እንዴት አሰማርተ እንደምታሳድግ በጣም ነው የገርመው በቃ በጣም አዲስ አበባ ውስጥ እንደዚህ አይነት ኑሮ አለ አልገምትም ነበረ እኔ አዲስ አበባ በወሬ ስትሰማት በብዙ ነገር ነበረ ማደንቃት አለ ይህንን ባየውበት አይኔ በቃ ሁሉም ቤት አንድ አይነት ነው ብዬ ሀብታሙም ደጉም ድሃውም ሁሉም ተመሳሳይ ነው ብዬ በቃ ምንም ችግር የለውም እችን ሴትዮ እዚህ ቤት መጥ ከማስቸግራት ተመልሼ ወደ ሀገር የሚሄድበት ገንዘብ ልለምን ብሎ እንግዲህ አሁን ያለው አማራጭ መለመን ነው አያችሁ አሁን እችን ሴትዮ ገንዘብ ስጭኝ እንዳይላት ወደ ሀገር ገንዘብ ስጭኝ እንዳይላት እንዴት አርጋ እንደምትኖር አየ ጨነቀውና በማግስቱ ነገም ከነጎዲያም ወደ አገር እስከምትመለስ እኔ ጋር ማድረግ ትችላል አለችው ከዛ ዞሮ ዞሮ ሄዶ ለምኖ መጥቶ እሷ ጋር ነው የሚያድረው ለምኖ መጥቶ እሷ ጋር ነው የሚያድረው ከዛ ሳንቲም እየተጠራቀመለት መጣ ወደ ሀገሩ የሚገባበት ሳንቲም እንደገና እነሱን ከማስቸገር ብሎ ደግሞ እንደገና መልሶ ዳቦ ይዞ የገዛ ምናምን እዛ ቤት መኖር ጀመረ ለካ እናትየዋ የኤችይቪ በሽታ አለባት ይህቺ ቆፍጠን ብላ ልጆቿ የምታሳድገው ይሄ የች አይቪ በሽታ የመጣባት ከልጆቿ ተደብቃ ልጆቿን ለማሳደግ ብላ ልብሷን ቀይራ የሆነ ሰፈር ሰው የሆነ ሰፈር ሄዳ በሴተኛ ዳርነት ይወት ትኖር የነበረች ሴት ናት ልጆቿን ለማሳደግ ዛሬ ልጆቿ ሲደርሱላት እንጀራ ለመሸጥ ዳቦ ለመሸጥ ወይም ደግሞ ወጣ ብሎ ስራ ሰርቶ ለመመለስ ልጆቿ ሲደርሱላት ነው ይህንን ስራ ያቆመችው እና የሆነ ጊዜ አረብ ሀገር ለሚሄድ ስትመረመር ችይቪ እንዳለባት ታወቀች በጣም አዘነች በራሷ በጣም አዘነ እና ራሷን መንከባከብ ራሷን መጠበቅ ትፈልጋለች ግን ምንም አልጃ አቅም አነሳት አቅም አንሷት ምንመሰላችሁ አሁን እዚህ ቤት ውስጥ አቅም ያነሳት ልጆቿን ማሳደግ ብቻ አይደለም በሽታው እየጸናባት ከመጣና ከሞተች ነገ ምን እንደሚሆኑ ስታስበው በጣም ነው የሚደነግጠው በጣም ነው የሚያማት አይኗ ላይ እምባ አይመጣም የሚገርማቸ ውስጧ ነው የሚያለቅሰው ውስጧ ነው የሚደማው እና ከጊዜ በኋላ ህመም እያመማት እያሳለች ሳምቧን ታመመች ይባላል ምናምና ሊያስመረምራት ለትራንስፖርት ብሎ የሚያጠራቅመውን ገንዘብ ለቤት ሲሰጣቸው ሲጎልበት ካሁን ከሆን ወደ እናቴ ይሄዳለሁ ካሁን ወደ ቤተሰብ ይሄዳለሁ እያለ ሲል ሄጅስ ምንድን ማድረገው ዶኪሜንቴን በሙሉ ሌባ ውስዶታል የትምህርት ቤት መስረጃዎች ሁሉ የለም እጄ ላይ ገና ሄጄ የተማርኩባቸውን ሰርተፍኬቶች እንዳለ ምንም እኮ የቀረ ነገር የለማለ ሁሉ ነገር ይጠፋብኛል በጣም እኮ የሚያበሳጭ ነገር ነው በዚህ አጋጣሚ ይህን ዶክሜንት እንደው ያገኘ ሰው እባካችሁ ስሙ መጥቀስ ስለሚከብድ ነው በእርግጥ ለዶክሜንቱ ሲባል ስሙን መናገር የለብኝም ግን የሰው ዶክሜንት እጃችሁ ላይ ካለ እባካችሁን ብታስረክቡኝ እኔ ጋምጽታችሁን የማታቁት ሰው ዶኪሜንት እጃችሁ ላይ ካለ የትምህርት ማስረጃው ሰርተፍኬቶቹ የተመረቀባቸው ነገሮች ሁሉ ካለ እናንተ ጋር አስረክቡን ከዛን የስሙን አይቼ ከፎቶ ጋር አገናኝተን እናስረክበዋለን ብሎ ለትራንስፖርት ብሎ የሚያጠራቅመውን በልመና የሚያጠራቅመውን ገንዘብ ይችን ሴትዮ ማሳከሚያ እያደረገው ቤቱን እየደገፈ ከዛ ዋና አባወራ ሆኖ ቁጫ ለዚህ ቤት ውስጥ አባወራ ወራ ሆኖ ቁጭ ሴቶች ልጆቹን እንደ ልጆቹ ነው የሚያሳድገው ለዚህ ቤት ይሆን እንዴ ያመጣው ይሄን ሰውዬ በየስከምል ድረስ ነው ታሪኩን ሰሰማ በጣም ይደነግጥኩት ሴቶች ልጆቹን እንደውም ይሄ አርቲስት በነጋችን ላይ ይሄንን ታሪክ በፊልም መልክ ሊሰራው አስቦ ነበር ከዛ የእግዚአብሔር ቃል ተጨምሮበት አንተ በታስተምረው ይሻላል ብሎ ለኔ ያሳልፎ የሰጠኝ በቃ በፊልም መልክ ሰርተ ነው ወደ ህዝብ አውጥተን የአንድ ሰሞን ታሪክ አድርገን ከምናሳልፈው ወደ ገድልነት እውነተኛ የሰው ታሪክ ስለሆነ ወደ ገድልነት ተቀይሮ ይሄ ነገር ሰዎች ቢማሩበት ይሻላል ብሎ ነው ለእኔ ያስረከብኝ በጣም ትልቅ ታሪክ ነው በነገራችን ላይ ወንድማችን ሴትዮዋን እያሳከመ ልጆቹን እያሳደገ ዳቦ የሚገዙበት ስንዴ ጤፍ የሚገዙበት የስንዴና የጤፍ መግዣ ገንዘብ እየሰጣቸው ውሎ ይመጣል የት ነህ ሄደ ሲሉት ስራ ሰርቼ ነው መጣው የሚላቸው ግን ለምን የሚመጣው ምክንያቱም በዛች ቅጽበት ውስጥ ምንም ሊያደረግ አልቻለም በኋላ መርካቶ ውሎ መምጣት ጀመረ መርካቶ ወዛደር ሆኖ እየተሸከመ ገንዘብ እያገኘ በቃ በጣም ኑሮን ለማሸነፍ የሚፍጨረጨረው ነገር ከዛም አልፎ ለእናቱ ገንዘብ መላክ ሁሉ ጀመረ ልክ ወዛደር ሲሆን ገንዘብ መላክ ጀመረ ተምሮ አልኮ የሚገርማቸው ተመርቆ አልኮ ኮሌጅ እዛው ባለበት ሀገር ማለት ነው ግን ዶክመንት እጁ ላይ ስለሌለ ብቻ አይምሮ ላይ የመጣው ቅጽበታዊ ሁኔታው እዛ ቤት ውስጥ ስለገባና ነገሮቹ በቅጽበት በቅጽበት ቶሎ ቶሎ ገንዘብ ማግኘት የሚችልበት ሁኔታ ውስጥ ስለገባ ስለ ትምህርቱ ማሰቢያ ጊዜ አላገኘም በዛውም የኢትዮጵያን ህዝብ እየታዘበ ነው በተለይ የአዲስ አበባን ህዝብ ማለት ነው እየታዘበን ያለው በልመና ጊዜ ለሶስት ወር ያክል ከቆየ በኋላ ወደ ወዛደርነት ገባ ወደ ተሸካሚነት መርካቶ ውስጥ የተለያዩ ነገሮችን ይሸከማል አንዳንድ በጅምላ የሚመጡ እቃዎችን ያወርዳል በቃ ታዋቂ ሰው ሆኗል እዛ ቦታ ላይ ብዙዎቻችሁ ልታውቁ ትችላላችሁ ይሄ ሰው ምናልባት እንግዲህ ያው በእንግለጥ የለብኝም ይሄን እንኳ ልትሆ ማን ይሆን ብላችሁ ከምታስቡ ይልቅ ከዚህ ሰው ምን እንማር ይሆን ብላችሁ ብታስቡ የሚቀል ለኔ እና በመሀል አሳዛኝ ነገር ገጠማቸው ያው ይህችናት ኤች አይቪ በሽታው ቫይረሱ ስር ሰዶ ነበረ እየመነመነች መታ ህክምናውም ሲዲፎሩም ፎሩም ተሸነፈ ያው የች አይቪ መድኃኒት መከላከያው ተሸንፎ ስር ሰዶባት ነበረ የምትበላው ምግብ የተመጣጠነ ምግብ አልነበረም ቫይረሱ የነጭ ድም ሲሉን ጨርሶባት ብለ እንደሚሉት እነሱ ዞሮ ዞሮ ች ገደላት ሞተች ልጆች በጣም አዘኑ እዚህ ልጅ ላይ ወደቁ ማን ነው ይሄ ልጅ እስኪባል ድረስ ዘመድ ነው ብሎ ነው ይሄ ሰው ማን ነው ዘመድ ነው ዘመዳችን ነው እየተባለ ደስ ሲል ዘመድ አይተን አናቅም ነበር ለመጀመሪያ ጊዜ ዘመድ ያመጣላት እግዚአብሔር ይሄን ሰው ያመጣላት ኩ ልጆቿ ሊረከብ ስለፈለገ ነው እንጂ እሷማ በቃ በትናቸው ነበር እየተባለ ደግነቷ በጎረቤት ይነገርላታል ደግነቷ ከጎረቤት ባል ተጣልቶ ከሚስት ጋር ተጣልቶ ሁለተኛ ዚች ቤት ትደርስና ብላ አባራው እሷ ቤት አምጥታ አሳድረው በማግስቱ ገበች በሩ ባሊን አስረክብኝ ደግሞ የሰው ባልቀምተሽ ቀምተሽ ማም ተብላ የተሰደበችበት ሁሉ ጊዜ አለ ከዛ እናታችን እንደዚህ አትቢያት እናታችን መሬት ተኝታ ባልሽን አልጋሌን ያስተኛችሁ እናታችን እንደዚህ አትያትም ሁለተኛ እናታችን እንደዚህ ብትናገሪያት ጉድ ነው የምንሰራሽ ብለዋታል ልጆቿ እናንተ ናቸው ጉድ የምትሰሩኝ እንዲህ አይነት ነገር በምትናገር ሰዓት ጎረቤቷ ልጆቹ ሄደው ተንኮል ሰርተውን የመጡት ያው መናገር አልፈለግኩም ልጆች እንዲሰሩት ስላልፈለግኩኝ ነው ተንኮል አደረጉ ሴትዮዋ ከዛን ቀን ጀምሮ አከበረቻት ከባሏ ጋር አስታርቃ በሰላም ልትኖር ያደርገቻት ይች ሴትዮ ነች እንዲሁም ጸበል ከጸበል ቦታ ቀድታ አምጥታ አስቀድታ አምጥታ በጀሪካን ለጉረቤት ሶስት ጀሪካን ተሸክም አምጥታ ታስረክባለች አረጊቶችን አዘውንቶችን ትረዳለች ልጆቿ በተለይ እንጀራና ዳቦ መሸጥ ከጀመሩ ቆሎ መሸጥ ከጀመሩ በኋላ የአንደኛዋ ልጇን የማታ ነው የምታስተምራት ው ቀን እንድታግዛት በጣም የሚገርመው ነገር ች አይቪ በሽታዋን ለማከም ብላ ወይም ደግሞ ለመዳን ብላ ያልሄደችበት ቦታ የለም ች ሴት ጸበል ቦታ ብዙ ቦታ ሄዳለች ግን እግዚአብሔር ነፍሷን ሊረከብ ስለፈለገ ምንም በበሽታው ላይ ለውጥ አልመጣም አልዳነችም መሞቻ ጊዜዋም እግዚአብሔር የወሰነው ቀን ስለነበረ እግዚአብሔርን የሚያወቀችው በዚህ በሽታ አማካኝነት ነው ነው እንግዲህ ይሄ ወንድማችን እህታችንን በቁም ነገር ነው እንድትሞት ያደረገው ንስሐ ገብታ ስጋ ደግሞ ተቀብላ እንድትሞት አድርጓል ያው ሞተች አይባልም አረፈች ነው የሚባለው አረፈ ነው የሚባለው ይህች ሴት ነጭ ልብስ ለብሳ ቆርባ የመጣችበት ቀን እጅግ በጣም ደስተኛ ሆናን ያዋለችው በቆረበች በሶስተኛ ቀርን ያረፈችው ብዙ ጊዜ እንዲህ አይነት ተግባሮች በጣም የሚደግፉ ተግባሮች ናቸው አስተዳደግ ይወስናል በነገራችን ላይ ስለ ቁርባን ያለው አመለካከት በጣም የተለየ ነው የዚህ ሰው ደግሞ ይብሳል ብዙ ጊዜ መቆረብ ለብን ቁርባን እንዲ ነው ነው እያልኩ ሳስተምር በጣም ብዙ ሰዎች በዚህ ላይ ያለ አመለካከት ለየት ያለ ነው ይሉኛል አለ ስንት የባሳ አለ የሚገርማችሁ በጣም በጣም የባሳ አለ ወንድማችን ስለ ቁርባን ያለው አመለካከት የተለየ ነው የቁርባን እውቀት ይገልጻል ቁርባን ህይወት ነው ብለን የምንላቸው ሀሳቦች ጭምር እንዳሉ ሆነው ይህ ሰው ለቁርባን ያለው ክብር እጅግ በጣም የተለየ ነው ክብር እንትኑ ይሄ ጥንቃቄው እግዚአብሔርን ፊትለፊት እንዳየው አድርጎ ማሰቡ የቆረበን ሰው ለቆረበ ሰው የሚሰጠው አክብሮትና የሚሰግደው ስግደት በጣም የሚገርም ነው ይህች ሴት ካረፈች በኋላ ቤቱን ተረከበ ማለት ነው ቤተሰቡን ማለት ነው ሁለት ሴቶች አንድ ወንድ ልጅን ያላ አባዬ ብለው መጥራት ጀመሩ ከአንድ ዓመት በኋላ ከዛ ወገቡን እየታመመ መጣ ልጆቹም እሱ ሰርቶ በሚመጣው እሱ ሰርቶ በሚያመጣው ገንዘብ ትምህርታቸውን እየተማሩ አንደኛዋ አስረኛ ክፍል ጨርሳ አሁን የካፌ ወይተርነትን አስተናጋጅነት ነው የምትሰራው ያኔ ማለት እሱ ከመጣ ከሁለት ዓመት በኋላ ከዛ አንደኛው ሁለቱ ልጆቹ ግን ተማሪዎች ናቸው ትምህርታቸው እንዲጨርሱ ማድረግ አለበት እና ግን ወገቡን እየታመመ እቃ ሲሸከም በጣም እቃው ከላዩ ላይ እየወደቀ እየተሰበረበት ባለ እዳ እየሆነ ቀድሙሉ የሰራውን ገንዘቡን እዳ በመክፈል እንትን እያለበት ሲመጣ በጣም አዘነ በቃ ወገቡ ተቀጭቶ ይሁን ከባድ ቃሴ ያነሳ እንግዲህ ተለምጦበት ይሁን አይታወቅም ብዙ ጊዜ እንደዚያ ነገር ያጋጥማቸዋል ወታደሮች ከትከሻው ጀምሮ ከማጅራቱ ማለት ነው እስከ መቀመጫው እስከ ዲያፍራሙ ድረስ ማለት ነው በጣም ከባድ ህመም ነው የሚሰማኝ ነው የሚለው ያለማቋረጥ ልጆቹን ለማሳደግ ሰራለሁ እና ለእናቴም ገንዘብ ልካለሁ ነው የሚለው እና እናቱን አንድ ጊዜ ሄዶ አይቷታል ደህና ልብስ ለብሶ ሄዶ እናቱን አያት አይቷት መጥቷል ማንም አይገምትም ምን ስራ እየሰራ እንደሆነ ምናም ማንም ሰው አይገምትም አዲስ አበባ መጥቶ ወዛደር ነው አዲስ አበባ መጥቶ ለማኝ ነው ብሎ የሚያስብ ሰው ማን ነው ማንም ሰው አይገምትም ምንም እንኳን መካከለኛ ኑሮ የሚኖር ልጅ ቢሆንም በሀገሩ ግን እዚህ መቶ የተሻለ ኑሮ ሊኖር ነው የመጣ ብሎ እንጂ ይሄን ነገር ያጋጥሟል ብሎ ማንም ሰው አይገምትም እና ወንድማችን እያለቀሰ ነው ከሀገሩ ተመልሶ የመጣው ምክንያቱም ሶስት ነፍሳቶች እጁ ላይ ያሉ ህጻናቶች የትም የማያውቃቸው አንድ ቀን እደር ብላ ያሳደረችኝ ይቺ ሴት እግዚአብሔር እኔን ያመጣላት ልጆቹን እኔ እንድደግፍላትስ ቢሆን ሀላፊነት ተሰጥቶኛል ብሎ ነው የሚያስበው ከዛ ተመልሶ እንደገና ወደ ተወው ወደ ልመና ተሸጋገረ ለምን ወገቡን ታመመ ምን ይስራ ሌላ ስራ መስራት አልቻለም ቶሎ ገንዘብ ሊያገኝ የሚችለው ልመና ሲለምን ብቻ ነው እና ትራንስፖርት ተሳፍሮ የአስር ብር መንገድ በወቅቱ ያኔ የዛሬ ስምንት ዓመት በሉት እግዲህ የዛሬ አስር ዓመት ልመና የጀመረበትን ከሁለት ዓመት በኋላ እንግዲህ ነው አሁን የዛሬ ስምንት ዓመት ከቤተሰቡ ከተለየ ከሁለት ዓመት በኋላ ማለት ነው የአስር ብር መንገድ መሄድ ማለት ሩቅ ቦታ ከመገናኛ ዊንጌት እንደማለት ነው ወይም ከፒያሳ ሳሪሳቦ እንደማለት ነው በጣም ሩቅ ነው እና ሩቅ ቦታ ሄዶ የሆነች ጥግ ቦታ ላይ ቁጭ ብሎ ጨርቅ ዘርግቶ እንትን የሆነች ነገር በቃ ጣል አድርጎ ወይ ጽሁፍ ይጽፍና አንገቱን ደፍቶ ነው የሚቀመጠው ከዚ ሳንቲሞች ሰብሰብ ሲሉለት በየቤቱ ደግሞ እየዞረ ከሳንቲሙ ላይ አንስቶ ላለመብላት ወይም ምግብ ላለመግዛት በየቤቱ ደግሞ እየዞረ ምግብ ይለምናል ራሱ ሊበላ ኮ ነው ቀኑ ሙሉ ሲለምን ውሎ እንደገና ሳንቲሙን ደግሞ ለነዛ ልጆች ልጆቼ ነው የሚላቸው በቃ ለልጆቹ ደግሞ ለመስጠት እንጀራ በየቤቱ እየሄደ ይለምናል ማለት ነው ለምኖ ያገኘውን እንጀራ ደግሞ ሲመገብ ብቻውን አይበላም የሆነ የኔ ጠጋ ብሎ ከኔ ጋር አብሮት ላስቲኩን ከፈት ከፈት አገው እንብላ ብሎ አብሮት በልቶ ነው ተሳፍሮ እንደገና የሆነ ሆቴል ይገባና በፌስታል ያንን የልመና ልብሱን ቀይሮ እንደገና ደግሞ መልሶ ደና ልብስ ለብሶ ወደ ልጆቹ የሚገባው የልመና ልብሱን የሚያስቀምጥባት አንዲት ቦታ የምትወሸቅ ቦታ አለች እና ከዚህ በፊት ምን አጋጥሞኝ አላለ የምለምንበትን ልብስ ወሽቄ ሲሄድ አንድ የኔ ቢጣ መጥቶ ኪሴ ውስጥ የተወሰነች ሳንቲም አስቀምጭ ነበር ሰላሳ ብር ያችን ልብስ አውጥቶ ሱሪዋን አድርጓት ብሯን ግን አንነካትም። እና በማግስቱ ስመጣ ጠዋት ሱሪውን እኔ አድርጌዋለሁ አንተ ደና ልብስ ለብሰሃል ሱሪውን አድርጌዋለሁ ግን እንካ ብሎ መለሰልኝ በቃ በጣም ያዘንኩት በምስኪን አንድበት ወበምስኪን ወይም በምስኪን አይምሮ እንኳን ይህን ያክል ማንነት እንዳለ ስረዳ ደነገጥኩ አለ ምን አለበት ይህንን ልጅ የሚመስል ብዙ ሰው ቢበዛ ያልኩት አለ እኔ ደግሞ ምለው ምንድነው አንተን ራስህን የሚመስል ብዙ ሰው ቢበዛ ደስ ይለኛል ያልኩት አንተ ንራስህን አልኩት ልጁ ንራሱ ምክንያቱም እሱ ስለ ሌላ ሰው ደግነት ያወራልኛል እሱ ራሱ ስንት ደግነት እያደረገ ማለት ነው ልብሱን አርገው አለ ግን እሱን ልብስ ስጠኝና ሌላ ልብስ ልግዛልህ ስለው እሺ አለኛ አለ ከዛ አወለቀው የራሱን የመጀመሪያውን ሱር የለበሰ ሄዶ ከአስር ሰዓት በኋላ እዚህ ጋር ጠብቀኝ ልብስ እየልህ መጣለው አልኩት አለ እሺ ያ ልጅ አንድ ግሩ አንከስ የሚል ልጅ ነው እዛው ቁጭ በተቀመጠበት ሸንኮራ እየሸጠ እየከተከተ ሸንኮራ እንትን እያለ የሚሸጥ ነው በጋሪ ላይ እንትን እያለ ግን አንድ ግሩ ትንሽ አንከስ ይላል እና ምስኪን ነው እዛው ላስቲክ አልብሶ ነው እዛው የሚያድረው ሸንኮራውን እየሸጠ እዛው ላስቲክ ውስጥ አድሮ ከዛ ሲነጋድ ደግሞ እዛው ሸንኮራውን ይሸጣል ብዙ ጊዜ ጽዳቶች ከእሱ ጋር ይጣላሉ ወይ አተክ ጸዳ አትል ዝመ ብለህ ዚህ በቃ ሰፈሩን አገማኸው እኮ ይኖታል ከዛ እናንተ ስራችሁ ጽላት እስከሆነ ድረስ እኔም ስራ ይንሰራለሁ እናንተም ስራችሁ ትሰራላችሁ ብሎ ይጣላል ብዙ ጊዜ ይሄ ልጅ ከእነሱ ጋር እና ተው እንደዚህ አይባልም እነሱ ምንም እንኳን ማጽዳት ስራቸው ቢሆንም አንተ ግን ቢያንስ አካባቢ ማጽዳት አለብህ ብሎ ይህንን ነገር አብሮ ትላስቲክ የሚያድርበት ጊዜ አለ ከዚህ ልጅ ጋር ጸባዩን ለማስተካከል ያልሞከረው ነገር የለም ለምን ውስጡ በጣም የዋህነት ደግነት አለበት ልጁ ላይ ይሄ ሸንኮራ የሚሸጠው ላይ በጣም የዋህ ነው የሰው ገንዘብ በፍጹም መንካት አይፈልግም የሰው ንብረት አስቡት ሸንኮራ ሻጭ ሆኖ ሰላሳ ብሩን እንካ ብሎ ሲመልስለት ሸንኮራ ሻጭ ስላችሁ ምንድ ገንዘብ የሚፈልግ ሰው ለማለፈልጌ ነው ማንኛውም ሰው ነጋዴ ገንዘብ ይፈልጋል ገንዘቡን ለራሱ ማድረግ ይችላል ዞር በል ከዚህ ብሎ ማባረርም ይችላል መብቱ ነው ግን በዛ መልክ አልተረዳውም እና የመጀመሪያ ጓደኛው ይሄ ነው በቃ በልመና ውስጥ ሲገባ ለመጀመሪያ ጊዜ ያገኘው ይህንን ወንድሙን ነው አለማዊ ነው ፍጹም ጭልጥ ያላ ግን በጣም ጥሩ ሰው ነው ደግነት ያለው ሰው ነው ለመጀመሪያ ጊዜ በልመና ህይወት ውስጥ ያገኘሁት ይህንን ሰው ነው እስካሁን ድረስ ጓደኛዎች ናቸው በነገራችን ላይ ለዚህ ነው ይህን ልጅ መጥቀስ የፈለግኩት እና ሙሉ ቀን ወዛደርን ሲሰራ ቆይቶ መጥቶ ሱሬ ገዝቶለት ይዞለት መጣ ጅንስ ሱሬ ነበር የሰጠው ከዛ አንተ አንተ እነዚህ አይነት ልብሶች ለምን ድሮ ምን ያደርግ ይሄ ልብስ ሲለው ተው ነገር የለም ዝመበል አንተ ጋ ይቀመጥልኝ ይሄን ሱሬ ብሎ ሽቋት ትሄዳት የነበረችውን ልብስ እሱ ጋር ማስቀመጥ ጀመረ እቺ ሱሬ ግን ምክንያቷን ተአምሯን በአውቃት ደስ ይለኛል አንድ ቀን ነግርሃለው ነበር የሚለው ከዛ የጎዳና ልጅ ቀጠርበት እዛው እነዚህ የጎዳና ልጆች አሉ እንትን የሚሉ ይሄ ቤንዚን የሚያሸቱ ምናምን እና ለቤንዚን መግዣ እሰጣለው ይሄን ልጅ ተከታተልልኝ ይለዋል እኔ መሰለኝ አለ ሰው ሲናገር ሸንኮራ የሚሸጠው ልጅ ሰላይ መስሎ ነበር የታየኝ እና ይሄ ልጅ ይሄን ልብስ ለብሶ የት እንደሚሄድ ተከታተልልኝ ሙሉ ቀን መረጃውን ይዛልኝ ከመጣ እኔ ይፈልግ ኮምር ሰጠለሁ እሺ ብሎ ሄዶ ልጁ ተከታትሎ ልብሱ ለብሶ ሄዶ በየቤቱ ሲለመን ምናምን አይዘት እ ኮ ለማኝ እኮ ነው ልብስ ለብሶ እየለመን ነው ያየውታል በየቤቱ እየዞር ከዛ ሲመጣ ደግሞ እንደገና አሁንም ልብሱን ቀይሮ ደግሞ ደና ልብስ ለብሶ ደግሞ ሲሄድ አሁንም ደግሞ ተከታተልልኝ አሁን ደግሞ የት እንደሚገባ የልኝ አለው ከዛ ደና ልብስ ለብሶ ደግሞ የት እንደሚገባየው ሰፈሩን አየ አካባቢውን አየ ደና ቤት ነው የገባው ብዙም ያን ያክል እንትን አይደለም አብታም ሰፈር ባይሆንም የሆነ ምስኪኖች ያሉበት ሰፈር ነው ግን አንድ ሰው ልብሱን ቀይሮ ይለምናል ከዛ በኋላ ልብሱን ቀይሮ ደግሞ ወደ ሆነ ቤት ገብቶ ያድራል ሌላ ነገር የለውም በቃ ብዬ ደመደም ኳል በቃ ለቢዝነስ ነው ለስራ ነው የሆነ ሩቅ ሰፈር ሄዶ ይለምናል ቢዝነስ ነው ይሄ ታክቲክ ነው ብዬን የተውጉታል ጓደኛው ሲናገርና እችን ስራ ለእኔም ለምደ ማታስተምረኝ እኔም ሸንኮራ እየሸጥኩኝ እዚ ሳንቲም ምንትን ከምል ትናንሽ ሳንቲሞች ከምልቃቅም ለምካንት ጋር አልሰራ ማልኩታል ማነገረ ሲሆ ተከታት እየደረስኩ የት እንደምትለምን ከዛ ወደ የት ቤት እንደምትገባ ድርሽ ባህለ ሲለው እስቲና ያሳየኝ የት እንደምውል እዚህ ዚ ሰፈር አልመጣም እንደዚህ ሰፈር አልመጣም ከዛ ዋላ ወደዚህ ቤት አልቤትክም ብሎ ሲነግረው በጣም ተግባቡ በቃ እኔ ፍላጎቴ ይሄ ነው እነዚህ አይነት ልጆች ለማሳድገው የመጣሁትም እንደዚህ ነው ብሎ ታሪኩን ነገረው አሁን የበለጠ ደግሞ በጣም ሌላ ለቤተሰብ የሚያዝንለት ሰው አገኘ ማለት ነው ዊ በስማ በጣም የሚያሳዝን ሁኔታ ውስጥ ነው ያለው ከሀገርህ ወደ ማታቀው ሀገር እንደገና የማታቃቸው ልጆች እያሳደግክ ያለው ምን አይነት ህይወት ነው ብሎ ገርሞት እንደገና ደግሞ እየለመንክ ነው ነው ማትሰራው ሲለው እኔ እንደዚህ ወገቤን ነው በርካቶ ቴድ እኔን የማያቀኝለም ሁለት ዓመት በደንብ አርጌ ታታሪኝ ሰርቻለሁ ምናም ብሎ ነገረው ይሄ ጓደኛው የአጠራቀመውን ገንዘብ አውጥቶ እንካ በእናት ቀሚስ ግዛላቸው ዩኒፎርም መስከረም ደርሶ እንካ ይሄን ልብስ ግዛላቸው ብሎ ሰጠው ካስቀምጠው ገንዘብ ላይ አምስት መቶ ብር አውጥቶ ሰጠው ከሸንኮራ ላይ ልጆቹን ካያቸው በኋላ አዘነላቸው በጣም በተለይ ትልቋ ልጅ ካፌ ውላ አስተናግዳ ክረምት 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 ብዙ ተማሪዎች የምስኪን የዳሀ ቤተሰብ ልጆች ካፌ ሄደው አስተናግደው ገንዘብ ቲፕ ለቃቅመው መጥተው እነትና ደግፈው ነው ክረምቱን የሚያሳልፉት ብዙ ጊዜ ይህን ብዙዎቻችሁ ታውቃላችሁ አንዳንዱ ለዝሙት የሚፈልጋቸዋለ በዚሁ በበሽታ የሚያዘዋሉ ጎረም ሳለምደው ዘማዊ ሆነው የሚቀርዋሉ በጣም ብዙ አይነት ላይፍ አለ በዚህ ውስጥ ራሱ ሌላ ማይነካ ሌላ ላይፍ አለ ግን ይቺ ልጅ ውላ ስትመጣ እንዴት ወገቧን አሟት በቃ ቆማ መቀመጥ አይፈቀድም ካፌ ውስጥ አስተናጋጅ ሳህን ይዛ ትቆማለች ታስተናግዳለች ሂሳብ ይጎልባታል ቲፕ አጠራቅማ አጠራቅማ የሚገርማችሁ ነገር ብርጭቆ ከጇ ላይ ሲሰበርባት ወይ አንዱ በተከሻው ከነካባት እሷነች የምትከፍለው ደሞዟ ሁለት መቶ ብር ነው የሚገርማችሁ ለምንድን ነው ይሄ የሆነው ብዬ ስላት ቲፕ ታሳቢነት ተደርጎ ነው ይሄ ደሞዝ የሚሰጠናለች እንዴት ቲፕ ታገኝ በቀን እኳ 5 ብር 40 ብር ነው የሚለን አለች እና የካፌ አስተናጋጆች የሚቀጠሩት ቲፕ ታሳቢነት ተደርጎ ስለሆነ ደሞዝ እንዲሁም አላቸው ተብሎ አይገመትም እዚህ መጥቼ ቲፕ ለለቃቅም ብለን ያለን እስኪመስል ድረስ እነሱም እንድናስተናግድ ይፈቅዱልናል እኛም ደግሞ የምናስተናግደው ከካፌው ደሞዝ ለመቀበል አደለም ቲፕ ለመልቀም ነው የምንመጣው ብላን የምትለው እና ለፍታ ለፍታ ሰርታ ገንዘቡ ዜሮ ይገባል በቃ እዛው ወይ ብርጭቆ ተሰብሮ ወየው ነገር ሆኖ ብር ይጎልባታል እንዴት እንደ ሂሳብ ሳይከፍሉ የሚሄዱ ሰዎቹ ሊበዛሉ አለች እደናበራለሁ በትምህርት ላይም ትንሽ ሰነፍ ነኝ ነው የምትለው ያን ያክል ሂሳብን ትስል የሆነ አሁን በአሁኑ ጊዜ ልክኛ መቶ ብር እና አምስት ብር ግራ እንደሚያጋባን ማለት ግራ ተጋብታ በጣም ከባድ ብር ከእጇ ላይ ይጠፋል የሰበሰበቻቸውን ሳንቲሞች በአንድ ሰው ሌብነት ይበላሽባታል እንዲህ አይነት ነገሮች ስታወራ እያዘንን መጣና እህቶቿን እህቷንና ወንድሟን ለማሳደግ ይሄ ሰው ደግሞ ወገቡን ከታመመ በኋላ እሱን ለመርዳት ለማገዝ ብላ ወገቤን አመመኝ እያለ የት ብሎ እንደሚመጣ አታቅም እና የት ብሎ እንደምትመጣ ውስጥ አይ ሌላ ደና ትንሽ ከህመሜ ጋር ሊስተካከል የሚችል ስራ እየሰራው እየመጣ ሆኖ ይላታል እና ሳንቲም ያገኛል ያንን ሳንቲም አምጥቶ ያስቀምጣል ያጠራቅማል። ይሄ መመረቂያችሁ ነው ይሄ ደግሞ እንደዚህ ልብስ የምትገዙበት ዩኒፎርም የሚሰፋበት ይሄ ደግሞ እንደዚህ እንደዚህ ነው እያለ ለልጆቹ የሚያስፈልጋቸውን ነገሮች በቃ የጥልቅ ስራ ነው የሚሰራው በነገር የትም እኮ አያውቃቸውም እኮ ልጆቹን ኢቭን ስለ አባታቸው ታሪክ እንኳን መደንብ አያቅም ሰው መሆናቸውን ብቻ ነው የሚያውቀው ይሄ ሰው ሌላ ምንም አይነት መረጃ የለውም ከጊዜ በኋላ ነው ስላባታቸው ስናወራ ስንጫወት ምናምን የሰማሁት እንጂ እዛ አብረን አንውልም ቤት ማታ የማገኛቸው ጠዋት እንደ እሁድ ከሆነ ወይ ቀን ቤት ከዋልኩኝ ምናምን ነው እንጂ ጠዋቶቼ ማታ እፍረትም ተሰማኝ ወደ እናቴ ወደ አባቴ ወደ ቤተሰቦቼ ወደ መንደሬ ተመልሼ ምን ምን ይዤ መለሳለሁ አይነት ነገር ነው በቃ ከመጀመሪያውም በዛ ላይ ደግሞ በጣም ቀምጠል ያለ ኑሮ ወይም ደግሞ ትንሽ ቀበጥ ያለ ኑሮ ይኖር ስለነበረ በቤተሰቡ በእናቱ እጅ ላይ ሆኖ ምንም ያልጎደልበት ስለነበረ ደና ነገር ይዤ ወደ ሀገር ይገባሉ የሚለው ነገር ትንሽ አዘገየው ማለት ነው አሁን ይህንን ታሪኩን ለአርቲስቱ እየነገረው ነው እስቲ ወደዚህ መለስ እንበል ወደዚህኛው ደግሞ እነምጣ አርቲስቱ ጋር ያለውን ህይወቱን አሁን በየቤቱ እየዞረ እየለመነን ያለው አሁን ጓደኛ አግኝቷል። ጓደኛው ሁለት ነው አንደኛው ይሄ ደና ኖሮ በጣም ቪላ ቤት ውስጥ የሚኖር አርቲስት ነው አንደኛው ደግሞ ያኛው የኔ ብጤ ጓደኛ ነው ያለው ይሄኛው አርቲስቱ ጓደኛው ታሪኩን ይጠይቀዋል ይጫወታሉ ይስቃሉ እየመጣ ግን እንደ የኔ ብጤነቱ እንደ ለማኝነቱ ብቻ ነው ሊቀበለው የሚፈልገው አርቲስቱ አላስተዋልኩትም አለ አልተረድ ምግብ ብቻ ነው እንጂ መሻኛው ያን ና ከኔ ምናምን ብዬ ጠይቄው አላቅም አለ አሁን ገና ለመጀመሪያ ጊዜ ነው የሚለው ለመጀመሪያ ጊዜ ታሪኩን ከሰማሁት በኋላ ግን አይ የጀመርኩትን ኑሮ ልቀጥል ይህንን የጀመርኩትን ኑሮ መቀጠል እፈልጋለሁ እነዚህ ልጆች ለቁም ነገር ማብቃት ትፈልጋለሁ አንተ ገንዘብ ምሰጠኝ ከሆነ ችግር የለውም ከዛ ውጭ ግን የአዲስ አበባን ህዝብ ለነዳይ ወይም ለእኔ ብጤ ያለውን አመለካከት ማስተካከል እፈልጋለሁ የሚል የመጀመሪያ ቃል ወጣ ካፉ ምን ማለት ነው ከመለመን አልፈ ደግሞ ልታስተምር ትፈልጋለህ አለው አዎ ማስተማር ይፈልጋሉ የኢትዮጵያን ህዝብ በደንብ ነው ማስተማር የምፈልገው እንዴት ተጨመላልቅ እንዴት ባለጌዎች መሰለህ በቃ በጣም ሁላችሁ ተበላሽተናል አለው እስቲ ምንድን ነው አለው አሁን ወንድም ስቲ የሻገተ እንጀራ ሌኔ ብጤ ይሰጣል ያውን ምግብ ነው እስቲ ተመልከተው ብሎ ከፍቶ አሳየው ይህንን ምግብ እኔ እንድበላው ነው እንኳን ውሻ እንኳን አሽትቶ ዞሮ ትቶት የሚሄደው ምግብ ነው ዳቦ የሻገተ ወይም ደግሞ ከፍርጅ ውስጥ የበሰበሰ አሳ እስቲ ብላው ጠብሰው ትበላው እያሉ ይሰጣሉ እንደዚህ ይደረጋል እናንተ የምትበሉትን ምግብ ነው እንጂ ለሰው የሚሰጠው እንዲህ ያለ ምግብ ነው እንጂ ለሰው የሚሰጠው እኔ ከአንተ በምን እለያለሁ አለው አካውንት ላይ ገንዘብ አለህ እኔ የለኝም አንተ ደና ደና ልብሳለ እኔ የለኝም አንተ በፈለግከው ሰዓት የፈለግከው ማግ ትችላለ እኔ አልችልም ስለዚህ ሰብአዊነቴን ይቀይረዋል ማለት ነው ይሄ የገንዘብ አቋም የሰብአዊ ፍጡርነቴን ይለውጠዋል ማለት ነው ብሎ ሲናገረው አርቲስቱ ሊበላው የነበረውን ጉርሻ ቁጭ አድርጎ ጸጥሮ የሚያዳምጠው የሚገርማችሁ ይህንን ሁኔታ እህቱ ትቀርጽ ነበረ የገረማት ምንድን ነው የዚህ አርቲስቱ እህት የምትቀርጸው ምንድን ነው በስልክ ደውሎ ምናላት እርጎኛል ቶሎ የሚበላ የሚበላ አዘጋጅልኝ ሲስቱካ ምናም ብሎ ደውሎላት እንደዚህ ርቦ ከመጣህማ ኔንም ሳት በላኝ አትቀርም ስትለው አዎ ምግቡን ትንሽ በርከት ታርጊው ብሏታል ይሄን ታሪክ የማን ያስታውሳቸዋል የአባንጦንስን እንግዳ ወደ እሳቸው ሊመጣ ሲል አባንጦንስ መነኮሳት እንግዶች ወደ ሊመጡ ሲሉ አባ መቀርስ መስለኝ ወደ እሳቸው እንግዶች ሲመጡ አንድ ቆቅ ብቻ ትይዜ የነበረች ወጥመዳቸው ሁለት ቆቅ ያዘች አሁን ደግሞ እንግዳ ይመጣል ማለት ነው ብለው ሲያስቡ እንግዳ መጣ በዛ ቀን አንድ ቆቅ ብቻ ነበረ አጥምደው የሚበሉት እና አሁንም ይህ ወንድማችን በርከታ ገሽ ስሪው ርቦኛል እያላትን የመጣው የሚገርመው ነገር እንደዛ ባይላት ባይደውል ኖሮ ምግብም አይሰራም ነበረ የሚበላም አይኖርም ነበረ የእግዚአብሔር ስራ ነው እንግዲህ የህሊና ንጹህነት የሚያሳየው ይሄ ገርሟት ነው እሷ የምትቀርጸው ምን አይነት አጋጣሚ ነው ብሏ ገርሟት ነው እንጂ የኔብጤዎች ከእሱ ጋር መብላታቸው አዲስ ነገር አለም እስካሁን ካሜራ ላይ ወደ ስድስት ወደ ሰባት የኔብጤዎችን ቀርጻለች ከእሱ ጋር የሚበሉ ግቡ ብሎ አስገብቶ አብሯቸው ስ ምግብ አምጭምናም ብሎ እንዲያውም አንድ ጊዜ ምን አላለች የዛሬ ስንት ዓመት በጣም ቆይቷላለች በወጣትነቱ ሐሙስ የእግር ጥበት ጊዜ እግር እጥበት ነበርና ከቤተ ክርስቲያን ጠዋት ተመልሰን መተን ጳጳሳት እግር ሲያጥባይቶ እግር ሲያጥቦይቶ መጥቶ እግር እየተጣጠብን እያለ የኔ ብጤ መጣለች ሲመጣ ኑ ግቡ ብሎ እሳቸውን እግር አጠባቸው ሙልጫ ያጠባቸው ይሄ ዝም ብሎ ለይምሰል ከላዮታችን ብሎ ሳብሳብ እንደሚያደርጉት አይደለም። በደንብ አጎጣታቸው እስ ገብተ አጥበው ጫማውን እና መርቀውታል ጎንበስበል ብለው ጀርበውን የመጡት መርቀውታል ይሄ ምርቃቱ ይመስለኛል ይሄ ልጅ በሰው ዘንድ ተወዳጅነት እንዲያተርፍ ያደረገው ነው የምትለው እሷ ያርግለት መልካም ነው ደስ ይላል እንዲያነስብ እና በጣም ነው ደስ የሚለው የራሱን ታሪክ ላውጣ ቢል ምናልባት ይሄ ልጅ አስተማሪ ታሪክ ይሆናል ብዬ ያስባሉ ይ አርቲስቱ ወደ ራሳችን ታሪክ ማየት ስለማንወድ ነው እንጂኛ ብዙ ጊዜ ደግሞ እኔ እንዲህ ነኝ የራሴ ታሪክ ነው ብሎ ማቅረብ ይከብዳል አንዳንድ ጊዜ በተለይ መንፈሳዊነት የገባው ሰው ከሆነ የኔ ታሪክ ይሄ ነው ብሎ ማቅረብ ከባድ ነው ውድቀታችንንና ለሰው የሚያስተምር ከሆነ እናቀርበዋለን ውድቀታችንንና ለሰው የሚያስተምር ከሆነ እንጂ እኔ እንዲያረግኩ ተብሎ አይነገርም በጣም ከባድ ነው ገጠመኝ ብዬ ሳቀርብም ብዙ ጊዜ የምፈራው ና እናንተ ያሳልፋችሁትን ህይወት ለእኔ የነገራችሁኝ ነገር እንደማቀርብ ነው እንድታቆልኝ የምፈልገው እንጂ ከዚህ ምንም የሚያገናኘው ነገር እንደሌለ እንድታስቡልኝ እፈልጋለሁ በዚህ አጋጣሚ ብዙ ሰዎች በሌላ ነገር እንዳይተረጉሙት ስለምፈራ ነው የእናንተን ታሪክ ለእናንተ ሆነ ማቀርበው ምናልባት እኔ ከቃሉ ጋር ስለማቀርበው ነው የሚለየው እንጂ ለውጥ የለውም ወደ ቀደሞ ነገር ስንመለስ በካሜራ እየቀረጸቻቸው ነበር እና ቪዲዮ እኔም አየሁት የዛሬ ስምንት ዓመት የነበረውን ቪዲዮ የዛሬ ስምንት ዓመት ከኔ ብጤው ጋር ሲመገብ በነበረበት ሰዓት የኔ የነበረው የሰውነት አቋም አሁን ካለው ጋር ሲነጻጸር እጅግ በጣም ይለያል ይሄ ወንድማችን ዛሬ ላይ በጾም በጸሎት በስግደት ከስቶ ሰውነቱ ምን ምን ብሎ ግን በጸጋ መንፈስ ቅዱስ ከውስጥ አድጎ እጅግ ደስ የሚል ወዝ ያለበት ሰው ነው ያኔ ግን በደንብ አልተጎዳም ማታ ማታ እየሄደ ይበላል ጧጧት በልቶ ነው የሚወጣው ኖርማሊ ኑሮን ለማሸነፍ ብቻ ነው ይፍጨረጨር የነበረው ያገኘውን ምግብ ይበላል መንፈሳዊ ህይወት እየገባው ሲመጣ ግን የሚያደርጋቸው ነገሮች እየበዙ ስለመጡ እነዛህ ነገሮች ወደ ጥቅም ተቀየሩለት ወደ መንፈሳዊ ጥቅም ወደ መንፈሳዊ ስብና ወደ መንፈሳዊ ማንነት እየተቀየረ እየተለወጠ ቃሉ እየገዛው ሲመጣ የሰዎችን የውስጡ ማንነታቸውን ለማድረቅና ለማስተካከል በድፍረት በአደባባይ ላይ ታዋቂ ሆነ ምናልባት በሰፈራችሁም በቤታችሁ መጥቶ ሊሆን ይችላል ይሄ ሰው ሊለምን መጥቶ ምን እንዳጋጠመው ነው እንግዲህ አሁን ከዚህ በኋላ አሁን እስከ 57 ደቂቃ ድረስ ይሄድ ነው አጠቃላይ ታሪኩን ነው ከዚህ በኋላ ግን ለመለመን በየቤቱ እየሄደ ያጋጠማቸውን ነገሮች እየመጣ ለጓደኛው ይነግረዋል ዛሬስ ምን አጋጠመ በዚህ ሳምንትስ ምን አዲስ ነገር አለ እያለ ወይ በአምስት ቀን ወይ በሳምንት አንድ ጊዜ እየመጣ ከአርቲስቱ ጋር ያወሩ ነበረ እና አርቲስቱ የግል ዲያሪው ላይ ስለሆነ ይጽፌ የነበረው የዚህን ሰው ታሪክ አንድ ቀን እሰራዋለሁ የሚል ነበረና? ትንሽ የአርቲስት ደግሞ ምንም እንኳን ስብ እና ጥሩ ቢሆንም በጣም አሪፍ ነገር ቢሆንም ግን ለእናንተ ለነግራችሁ በማልችለው መንገድ ገንዘብ እጁ ላይ አይበረክትም ያው እሱ እንደሚለኝ ከሆነ ገንዘብ እጅ ላይ የማይበረክተው በራሴ ጥፋት ነው ችግር አለብኝ ነው የሚለው መንፈሳዊት የገባኝ ሰው ነኝ አቃለው መንፈሳዊ ነኝ አላልኩም ግን በቃ ልቋቋመ ማልችለው ችግር ነበረብኝ ነው የሚለው ከራሱ ገንዘብ እጄ ላይ ስለሌለ ብቻ ይህንን ታሪክ አሳልፌ ለማንም ዳይሬክተር መስጠት አልፈለኩም ራሴ ወደ ፊልምነት ለመቀየር ራሴ ወደ አንድ የሆነ ገጸ ባህሪ ቀይሬ በእውነተኛ ታሪክ ላይ የተመሰረተ ፊልም ብዬ ላቀርበው እንደሚችል አቃለኋለ ግን ለብዙ ጊዜ ዝም ብዬ እየመጣ ሆኖ ምከትበው ምጽፈው እንጂ የዚህን ሰው የህይወት መጨረሻ እንዳውቀውም ሊሆን ይችላል እግዚአብሔር ይሄን ነገር እዚህ ደረጃ ድረስ ያደረሰኝ ነው በኋላ ግን ህይወቱ እየገዛ ይመጣ በየቀኑ እየመጣ የሚያጽፈኝ እኔ ከምጽፈው ከቀን ውሎ ጋ ሳነጻጽረው በጣም በጣም በሰማይና እሱ እየተዘዋወረ እየሄደ ጽፎት ማነው ፈጽሞት የሚመጣው ነገርና እኔ የምጽፈው ይለያል ዛሬ ሰው አስታርቅ የመጣሁኝ ልለምን ሄጄ እየተጣሉ አጋጠሙኝና አስታረኳቸው አለው ለመጀመሪያ ጊዜ አጀንዳው ላይ ያጻፈው እርቅ ነበረ እንዴ በዚህ አይነት ሌላም ብዙ ነገር እኳለ ልታጽፈኝ የምትችለው አንተን አምነው የእኔ ብጤነትን ሳይንቁ ታረቁልህ አለው አዎ እንዴት እግዚአብሔር ሀያል ነው አለ እሽና ግባ ብሎ አስገባሁና ምንም ሳይጸየፈው ሶፋ ላይ ያስቀምጠው ከዛ ተቆጣች እህቱ ታውበና ተለምደ እኔ ተጠይፊ አይደለም ግን በቃ ልብስ አዳፋ ነው እዛም እዛም ቦታ ላይ ትቀመጣለህ ብዙ ቦታ ላይ ትቀመጣለህ ግን በቃ ሶፋው ንጹህ ነው ለምን እንደዚህ ታደረጋለህ ስትለው ይህን እኔ መሬት ሊቀመጥ ስል ኖ ሶፋ ላይ ተቀመጥ ብሎ ነው ሶፋ ላይ የተቀመጥኩት ወንድምሽ ሲያከብረኝ እሺ ብዬ ታዘዝኩት ስላጠፋውኝ ይቅርታ ብሎ ተመልሶ መሬት ላይ ተቀመጠ ከዛ በጣም ተሰማት ደፍሮ ሄዶ ሶፋ ላይ እንዳልተቀመጠ ስትረዳ መጽሐፍ ቅዱሳዊ ትምህርት ነው ያስተማራቸው የሚገርማቸው ነገር ክርስቶስም ተናግሯል በዚህ ጉዳይ በማቴዎስ ወንጌል ላይ ቀድመህ ቦታ ላይ አትቀመጥ ሰዎች ደና ሰው ሲመጣ ወይም ካንተ የተሻለ የተማረ ሊቅ ሲመጣ ውረድና እሱን አስቀምጠው ተብለህ ልዩነት እንዳይፈጠርብህ ቀድመህ መጀመሪያ ደና ቦታ ላይ አትቀመጥ ዝቅ ብለህ ተቀመጥ ሰዎች ያክብሩ እንጂ ራስህን አታክብር የሚለውን ትምህርት ታውቃላችሁ እና ይህንን ትምህርት ይሄ ልጅ ከአባቱ እየተማረን ያደገው በክፍል ገር ምንም እንኳን በእናትና በአባቱ እጅ ላይ ከቤተሰቡ ጋር ኖረ ብዬ በደፈናው ብነግራችሁም በጣም ብዙ ትምህርቶችን ሰነ እያስተማሩን ያሳደጉት ይሄ ልጅ ለመለመን ይሽከርከር ግን ቤተክርስቲያን ደግሞ ትምህርት ያዳምጣል ሌላው ደግሞ ያልነገርኳችሁ ከፍተኛው እንትኑ የእኔ ፍለጋ ወደዛ ስለሚሄድ ዝክር እንዲያውም አንዳንድ ጊዜ ምን አለ ምግብ ፍለጋ ነው መጀመሪያ ምሮጠዋል ምግብ ፍለጋ እዞርና ምግቡን በእጅ ከያስኩት በኋላ ነው ለልመና ቁጭ እና ምግብ ደግሞ የሚገኘው ብዙ ጊዜ ጠዋት ነው ጠዋት በፌስታል ወይ በሆነ ነገር ይሰጣሉ ቤተክርስቲያን በር ላይ ዝክር ምናምን ነገር ይሰጣሉ ያንን ፍለጋ ቤተክርስቲያን አካባቢ እሄዳለሁ በዛም አጋጣሚ ደግሞ ማታ ማታም አይጠፋም እንደዚያ ነገር እሱን ነገር እፈልጋለሁ ያንን ምግብ ፍለጋ ወደ ቤተክርስቲያን በሚሄድበት ሰዓት የተዋወቅኳቸውም የኔ ብጤዎች አሉ ሩቅ ሰፈር ነው ግን ከዋናው ከሰፈር ይርቅ ነው ያለው ታዲያ እና በዚህ ማጋጠሚ ቤተክርስቲያን መሄድ ትምርት ማዳመጥ ለምጃ አለው ሰባኪያን አዳመጥ አለው ለሚለው በጣም የተለየ ባህሪው እንደውም እዚህ ጋር ነው ትምርት ሲያዳምጥ የኔ ልብስ ለብሶ ገብቶ ነው የሚያዳምጠውና ከዘበኞች ጋር ሁልጊዜ እንደተጣላ ነው ጸቡ የድብድብ ጸብ አደለም ሲገባ ተመለስ ሲሉት ለምድር መመለሰው ነው የሚላቸው ተመለስ እዚ የትምህርት ሰዓት እኮ ልማር ነው ምገባው ምን ገባ አዳፋ ልብስ ስለለበስኩኝ ነው በቃ እንደዚህ ነው የሚላቸው በጣም ነው ሲናገር ራሱ ልጁ በስሜት በመንፈሳዊ ስሜት ነው የሚያወራው ያ የነበረውን ስሜቱን አሁኑን ፊቱ ላይ ታዩታላችሁ ለዘበኛው የሚመልሰውን መልስ እን እኔ እግዚአብሔር ቃል ማዳመጥ አልችልም አደፋ ልስ ስለለበስኩኝ አታዳምጥ ሚልህጋለ ሲለው እሺ ስትለምን ላግኝህና ግን ነግሬ ያሉ ሲሉ ጊዜ እሱን ናና መጀመሪያ ወንበር ስጠኝና ቁጭ ብዬ የምማርበት ወንበር ስጠኝና ከዛ በኋላ ተነስቼ ስለምን ታየኛለህ ይለዋል እሽ ብሎ ይዞት ይገባል አምነውም ደሞ ዘበኛውም ከዛ ይዞት ይገባና አንድ ወንበር ይሰጠልና ወንበር ይሰጠዋል ይቀመጣል የሚገርማችሁ ቤተክርስቲያን ግቢ ውስጥ ገብቶ ለምን ያቅ ይሄ ሰው ይህን ብጦች እንደዚህ ያደርጉ ስለሚያስቸግሩት ነው ዘበኛውም እንደዚህ የሚከለክለውእና ገብቶ ተምሮ እንደ ቸርነት ብሎ ዘምሮ በሰላም ያልከን ሰላም አሳድረን ብሎ ወደ ቤቱ ይመለሳል በአዳፋ ልብሱ ሆን ብሎ ነው የሚያደርገው መጀመሪያ ልብሱ መቀየር ይችል ነበረ በነገራችን ላይ ግን አሁን የማስተካከል ስራ ላይ እየሰራ ነው ይሄ ልጅ እየገባው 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 የመጣው መንፈሳዊ ህይወት እየገባው በጣም ጥልቅ እየገባው የመጣው አሁን ነው የመናፍስት አሰራር ጥልቅ በሆነ መንገድ ሲረዳ ነው እንጂ መጀመሪያ የተሳሳቱ ነገሮችን ለማረም ነበረ ጥረት የሚያደርገው አይ ኢትዮጵያ ህዝብ አይ ክርስትና ሱኩ ሱኩ ትያለሽ እያለ ትንሽ ደፈር ብሎ የሚናገራቸው ቃላቶች አሉ እና አንዳንድ ሰዎች ደንገጥ ብሎ ዞር ብላይትት በስማሙስቅዱስ ብሎ በጠገቡ የሚያልፉ ሰዎች አሉና አይዞ አይዞሽ አታማትቢ አትደንግጪ እኔም እንድታማትቢ ነው ማስተምርሽ በዚህ ነጠላ ውስጥ የተደበቀውን ሰብናችን እናስተካከል ብሎ ይናገራል እና አንዳንድ ሰዎች ናቸው ምንድነ የምትለው ምናምን ይሉታል ምንም ይላል የማይመለከተውን ሰው አይመልስም የሚመለከተው ብቻ ነው የሚናገረው ከዛ የቤተክርስቲያን በር ላይ የሆንና ሊሳለሙ አንዳንድ ሴቶች በጣም የገረመ ይ ነው ሊሳለሙ ጎንበስ ሲሉ አየኔ ልጅ ጎንበስ ካልሽ አይቀርልም ለምን ረጅም ቀሚስ አትለብሽም አይ በስማ ደግሞ ምንም ነገር የለም ወደ ይላል አውቆ ነው ግን ይሄን የሚናገረው ከዛ እፍር ብላ ወደ ውስጥ ማትገባም እዛው ልትገባ የነበረች ልጅ እዛው በር አረ ባትገቢ ነው ይሄ ለብሰሽ ማለት ገቢ በስማም ወደ መንፈስ ቅዱስ እግዚአብሔር ሆይ ተመልከት ተመልከት ይላል አጠገባ ሆኖ ግን ለእሷ በሚሰማ ድምፅ ነው እንጂ ለሌላ ሰው እንዲሰማ አይፈልግም ከዛ እሷ ከሰውየው ይልቅ ከኔ ቢጤው ይልቅ ሰው ሰማው አልሰማው ማን ነው ይሄ ሰውዬ ሲናገር የሰማው ወይም ደግሞ እኔን ሲዘልፈኝ ማን ሰማ ብላ ነው ቀና ብላ የምትመለከተው እንጂ እግዚአብሔር አየኝ አላየኝ አትልም እና ቀና ብላ ዞር ዞር ብላ ስትመለከት አለ ግድ የለሽም እኔና እግዚአብሔር ብቻ ነው ያየንሽ ምክንያቱም ሁሉም ሰው ለምዶታል አጭር ለብሶ ጥብቅ ያለ ለብሶ ተለቅልቆ መግባት የተለመደ እኮ ግድ የለሽ የሚኔ ልጅ ብሎ ይቺ ልጅ አሸማቆ አሳፍሮ ከቤት በር ላይ ይመልሳታል ከዛ በሚቀጥለው ቀን ሲመጡ ድማ አይረሳቸውም የሚገርማችሁ እና ቤት በር ላይ ለስድስት ወር ያክል ወር ያክል ለአምስት ወር ያክል ተቀምጫለሁ ነው የሚለው ለአምስት ወር ያክል ተቀምጫለሁ ይሄንን ነገር ለማስተካከል ስል ከዛ ደግሞ ስንትውት አደረገውና ደግሞ መንደር ለመንደር ደግሞ መዘሩ ጀምራለዋል ሳንቲም የሚሰጡኝ ከሆነ ሳንቲም ይቀበላለሁ ምግብ ከሰጡኝ እዛው ምግቡን በልቼ ጨርሰዋለሁ እንጂ ምግብ በፌስታ ልጅ አልዞርም ነው የሚለው በቀናን ጊዜ ካገኘውኝ በቄ ነዋል ግን ማድርበት ቤት ስላገኘውኝ ደስተኛ ነኛል ምንድነው መንገድ ላይ ማደር ይፈልጋል በእርግጥ ግን ያ መንገድ ላይ የሚያድርበት ምክንያት ስላላገኘና ቤተሰብ አስተዳዳሪ ስለሆነ ያን ሁሉ ሲያደርግ ቆይቶ ሲዞር ቆይቶ ተመልሶ መጥቶ ከነዚህ ልጆቹ ጋር ሲያድር የሚሰማውን ስሜት አስቡት የነፍሱን እርካታ አንደኛ ጎኑን የሚያሳርፍበት አንዲት አልጋ ራሱን ከዝናብና ከፀሐይ ከጅብ የሚያስጠልልበት አንድ ቤት አለው የልጆቹ ቤት እነዚህ ልጆች ቤት ሁለተኛ ነገር ደግሞ ሲለምን ሳንቲም አያጣም ምግብ አያጣም ስለዚህ ቃሉ ባፉ ላይ ነው መጽሐፍ ቅዱስ ማገላበጥ ጀመረ መጽሐፍ ቅዱስ ማገላበጥ የጀመረው ጴንጤዎች በመንገድ ላይ ያስቸገሩት እሱን አለ የሚያስቸገሩት እንደዚህ ሲሰብኩ ማምሳያቸው ወረኛ ለፍላፊ ዝም ብለ ወደ ቤት ሄደ ግባና አርፈቁ ጭበልና ስራን ስራ ዝም በየመንገዱ ትንቢት አስፈጻሚ ያትሆን ብሎ ነው የሚነግራቸው እና ከአንድ ጆቫ ጋር በጣም ተያይዝ ይዋሉ አለ ናስቲል ሲለው ጊዜ አንተ ኔን አስተምረ ምን ልታደርገኝ አሁን ዛሬ እኔን አስተመርከኝ ቤት ትሰጠኛለ እኔ ምስኪን ነኝ ልብስ ትሰጠኛለ ኑሬ እንዲሻሻል ታደረገኛለህ አይ እንደዚሁ እንዳለህ እኮ ጌታን ማመን ትችላለህ የእግዚአብሔር ነገር መስማት ትችላለ ስለው ጊዜ አንድ ሰውዬ ነገር ያለው ይሄንን በጀት የበጀት ስራ ብታቆም ይሻልል ብሎት ነግሮት ነው የሚሄደው ለምን በፊት እዛ ክፍል ሀገር እያሉ ጆቫ ጎረቤት ነበረው ያቃል ስለ ጴንጤዎች ዛሬ አሪፍ ሽቀላሸቅ እየመጠ ብሎ ሲያወራ ይሰማዋል እና ልጁ ለንትን የገባው ያዛ በፊት እናቱ ቤት እያለ ክፍል ሀገር እያለ የነበረው ጎረቤቱ የሚያወራውን ወሬ በደንብ ስለሚያቅ ዱርዬ ነው ለገንዘብ ብሎ ነው የሚሰብከው ዱርዬ ነው ለገንዘብ ብሎ ነው የሚሰብከው እና እናቱ ጋር መቶ የሚያወራውን ወሬ ይሰማል ምድረ ሰነፍ የነው ኦርቶዶክስ ወደ እነሱ ሃይማኖት እንዲገባ እየለመንኩት ገንዘብ እሰጠዋለሁ እንዲያውም አንዳንድ ቀን ጓደኞቼን ሁሉ እንትን የምልበት ጊዜ አላለ ይኸው አምስት ጓደኞችን አስተምሪያቸው ወደዚህ እምነት መግባት ፈልገዋል ብዬ ሁሉ አለ ወደዛ ድርጅት አስገብቷቸው አስመዝግቧቸው ገንዘብ ተቀብሎ ከዛ መልሰው ደግሞ ከአንድ ወር በኋላ እዛው ቸርቻቸው ውስጥ ምናምን አብረቸው ሲዘምር ቆይቶ ከዛ ድራሻቸው ይጠፋል ገንዘብ ተካፍለ ማለት ነው እንዲ የሚያደረጉበት ጊዜ አለና አጭበርባሪዎች ማቸውን ያቃል ጆባ ብቻ አይደለም ኦርቶዶክሶቹንም ጭምር ማለት ነው ፕሮቴስታንቶቹንም ጭምር ማለት ነው ሁሉንም አጭበርባሪ ሆኖ ያለች ስለዚህ ሃይማኖትን ከቁም ነገር የማይቆጠር ጎረቤት ጓደኛ ስለነበረው አንተ በቃ እንደዚህ ያርክ ነው እና ታዲያ ምን ላርግ ስራ ጠፋ ይለዋል ያንን ያቃል እዛ ክፍል ያለውን የጓደኛውን ጸባይ እዚህ ሲመጣ ሁሉም እንደዛ ናቸው ብሎ ነበር የሚያስበው እዚህ ግን ተከራከረው በጣም ተከራከረው መንገድ ላይ እያደርክም እኔ ሳረዳኔ ብ እንዳንተ ገንዘብ የለኝም ግን መ እኛ ጋር ፕሮግራም መካፈል ትችላለህ እንደዚህ ማድረግ ትችላለ ማም ሲለው ጉዳቸው ማየት ይፈልጋለ ብሎ አንድ ቀን ቀጠሮ ይዞ ነበረ ከዛ ገብቶ ምን ቢላቸው ጥሩ ነው እኔ ምለው ሃይማኖት ነበር የሌለው ወይስ ያኮረፈ ሰው መሰባሰቢያ ነው እዚህ ቦታ ላይ ያለው ሲናገራቸው ሳቁ ጮክ ብሎ የተናገረው እንዴት አሉት አብዛኞቹ ከኦርቶዶክስ እምነት የሚወጡት ሰዎች በሉ እንዳለ አኩራፊዎች ናቸው ያኮረፉ ናቸው በኦርቶዶክስ እምነት ስርዓት ላይ አኩርፈው ወይም ደግሞ በአንዳንድ አገልጋዮች ችግር አኩርፈው የወጡ ናቸው እንጂ በፍጹም በፍጹም እምነት ላይ ችግር ኖሮ አይደለም ነው የሚላቸው ግን ስለ እምነት ምንም አይነት መረጃ የለውም ስለ ምንም መረጃ የለውም እኔም አንዳንድ ጊዜ ሳስተምራችሁ እንዲህ አይነት ሀሳቦችን መሰነዝርላችሁ ከእንደዚህ አይነት ገጠመኞች ሀሳቦች ስለማገኝም ጭምር ነው እንዲህ አይነት ሀሳቦችን እሰነዝርላችኋለሁ አለም አንዳንድ ጊዜ ሳስተምር በኦርቶዶክስ ውስጥ ችግር ያለባቸው አገልጋዮች ወይም በፖለቲካ በዘረኝነት በአንዳንድ ችግሮች ምክንያት ያኮረፉ ሰዎች ናቸው ከኦርቶዶክስ ወጥተው የራሳቸውን ቸርች የሚመሰርቱት የራሳቸውን አዳራሽ ከፍተው ህዝቡን የሚያስመልኩት እንጂ እንደ ኦርቶዶክስ ላይ እንከን ተገኝተውባት አይደለም መመስገን የሚገባት ሃይማኖት ነበረች በዚህ በዚህ እንኳን ብዬ እናገራለሁእና እንዳጠናው የሚያረገኝም እንዲህ አይነት ሰዎችን ሳገኝ ነው ይሄ ወንድማችን የሚናገራቸው ንግግሮቹን ቪዲዮቹን ስመለከታቸው ያስቀኛል ብዙ የሞባይል ስብስብ አግኝቻለሁ በየመንገዱ ሲለምን አሁን ደና ላይ ስለሚኖር ልጁን ማውጣት ስላልፈለግ ነው እንጂ ሚዲያዎቹ እንዳይረባረቡበት ነው ባይዘዌ እኔህም ቪዲዮ ባወጣው ምድረ ዩቱበር ቤቱ እየሄደ እንደዚህ ነበር ካሉ እያሉ ኢንተርቪው ሊያደረጉት ስለሚችሉ እንዳታወጣብኝ ብሎ ነው እንጂ በእጃችን ላይ ሁሉ ላስረክብ እፈልጋለሁ ይህም ቪዲዮ ምን ያህል ሰባኪያን በቤተክርስቲያን መድረክ ላይ ሆኖ ሊያደርጉት ያልቻሉትን ነገር ይሄ ሰው ቤት እያለው መስራት እየቻለ ግን ለማስተማር ብሎ የእኔ ብጤ የሆኖ በየቤቱ እየዘወረ ብዙ ነገሮችን ያስተካከለ ሰባኪያን በጥቅስ የሚያስተምሩትን ትምህርት እሱ ደግሞ በተግባር ያስተካከለ ሰው ስለሆነ ማለት ነው የሰፈር ሰዎች ባካችሁን በማይክራፎን አርጌ ማለት ነው እዚ አካባቢ ያላችሁ ባካችሁን ገሌ የሚባለው የኔብጤ ሲጮህና ሲለፈልፍ ወይም አንዳንድ ነገሮች ሲናገር በቪዲዮ ቀርጻችሁትም ከሆነ በሞባይላችሁ ላይ ካለ ብትሰጡኝ ደስ ይለኛል እገዛችኋለሁ ብዬ ተናገርኩኝ በኋላ ላይ ቪዲዮን ካሰባሰብኩኝ በኋላ እኔ ለቤተክርስቲያን ብዬ ነው ያሰባሰብኩት ግን ብዙዎች ቀርጸውት ነበረ የቀረጹትም ሚሞሪ ላይ ፎርማቱ ዲሌት ሆኖብኛል ብለ በባክፕ ና በሪከቨር ሁሉ መልሽ ያገኘዋቸው ቪዲዮዎች አሉ የዚህ ወንድማችንን አንድ ቪዲዮ ለማግኘት ብዬ በሚሞሪው ላይ እንዲያውም በሪከቨር ና በባክፕ ስመልስ በጣም ብዙ ኤሮቲክ ና ፖርኖ የሆኑ ቪዲዮችን አግኝቻለው እዛ የልጁ ላይ በጣም እኮ የሚገርም ነው ምናም ብሎ እሱ አላወቀም ያን ሁሉ ቪዲዮ እንደማገኝበት አላወቀም ሚሞሪውን ፎርማት የተደረገውን ስመልሰው ብዙ እንዲም ማየት እስኪሰለች ድረስ ያንን ቪዲዮ ፍለጋ አይምሮን እስከሚያመሄን ድረስ ነው ይሄን ቪዲዮ ሳልፈልገው ሰርጅ ሳረግ የነበረው እና ወደ ቁም ነገሩ ስመጣላችሁ ወንድማችን ያልገባበት ቦታ የለም ሌላው የተጣሉ ባልና ሚስቶች እንዴት እንዳስታረቀ ልንገራችሁ እንግዲህ ከላይ ከላይ ነው ገረፍ ገረፍ እያልኩ ምነገራችሁ የፕሮቴስታንቶች አዳራሽ ላይም ገብቷል የገባው ግን በቀጥታ እየጮሁ ባሉበት ሰዓት ላይ ሞንታርቦን የነቀለባቸው እንደ እብድ እንዲቆጥሩትም ስለሚፈልግም ጭምር ነው እንደዚህ የሚያደርገው ሞንታርቦ ነቀለው ከዛ ሮ ሄዶ ደግሞ ሌላ ሁለት ሞንታርቦ ነበረ ሞንታርቦ የተሰካው ነገር ነቀለባቸው እዚህ ቤት ውስጥ የእግዚአብሔር መንፈስ የለም ብሎ ብቻ ነው የወጣው እና ሁሉም ሳቀበት በጣም የተናደሩት ኢየሱስ ይገስጽ በኢየሱስ ምናምራም ብሎ ሁሉ ትላሉት ዞሮ ዞሮ ይሄን ብቻ ተናግሬን የወጣሁት ነው የሚለው በሌላ ቀን ግን ዘበኛው ስላወቀኝ አትገባም ብሎ ነው የከለከለኝ እንዴ መግባት ትፈልጋሉ መብት ጥያቄዎች አሉኝ አለ እሺ ከዛ ይሄ ልጅ እየበሰለ መጥቷል በነጋችን የዛሬ የዛሬ አመት ነው የዛሬ ሁለት አመት አካባቢ ላይ ነው ይሄ ነገር ያደረግኩት የሚለው መድረክ ላይ ጥያቄ ያለኝ የሆነ መንደር ውስጥ ያለ ቸርች ነው አለ እዚህ ወደ ሀ አራት አካባቢ ነው ወደ ነው ገባውኝ ጥያቄ ይመልሱልኝ አልኳል እኔ የምለው እዚህ ቦታ ላይ አሁን እግዚአብሔር አለ ብላችሁ ነው የምታስቡት አልኳለ አዎ የእግዚአብሔር መንፈስ አለ እግዚአብሔር የሚመለከው በመንፈስ ነው በተግባር በእቃ ምናም አይደለም ብለው እንትን ለማለት ሞክሩ እና ለምሳሌ የእኔ ብጤ አትወዱም ይባላል ወይም ለማኝ አትወዱም ይባላል ለታይታ ነው የምትረዱት ወይም ደግሞ አባል ቁጥር ለመጨመር ነው እንጂ ለእኔ ብጤዎች ሳንቲም አትሰጡም ይባላል እውነት ነው ሲላቸው ጊዜ ሳቁ መሳቅ ነው ብዙ ጊዜ አጠያቁ ትንሽ እሱም ትንሽ ፈታ አድርጎ ነው እና ይገርማቸኋል ጆሮ መሳቢ ይችልበታል ሲናገር በጣም ጎበዝ ነው ከዛ ፓስተሩም ይሄ ያላር ትንሽ ትን የሚሉት ነገር ለመቀለድ ለመኮመክ የሚሞክሩት ነገር በቃ ዛሬ በጣም ጥሩ ነገር ነው በቃ እንደዚህ እንዲያውም እንደዚህ ፈታ ብሎ የሚጠይቀን ሰው ካለማ በጣም አሪፍ ነው አለ እርግጠኛ ነህ አንድ ነገር በጠይቅ ትሰጡኛላችሁ አለ እኔ አሁን ቸግሮኛል በጣም ምስኪነኝ ነኝ በጣም ዳህ ነኝ ይው እንደምታዩ ታደፋ ልብስ የለበስኩት ምንም ነገር የለኝም ርቦኛል ግን ኑሬን የማሻሽልበት እንደው ጀብሎ ጀብሎ ማለት ይሄ ሱቅ በደረቴ ማለት ነው ጀብሎ የምሰራበት ወይም ካልሆንም ሱቅ የምከፍትበት ወይ ቤት የምከራይበት ብቻ እኔ ኑሮዬን ከፍ ሊያደርግ የሚችል አንድ ነገር ሲያሁን ያላችሁን አዋጡና አላቸው ሁሉም ሳቁ እኔ ምስኪን ነኝ በቃ ተናግር የኔ ብጤ ታቁኛላችሁ እዚህ አካባቢ ማያቀኝ የለም አለ ከዛ አዎ አሉት ስለዚህ በቃ ስጡኝ እርዱኝ ኑሬን ማሻሻል ልፈልጋለሁ አለ በኢየሱስ ካመንክ ችግር የለው አሉት ይ ው ማተብ አለኝ በኢየሱስ ኮ አምናለኩ ማተብይኮ ምልክት ኢየሱስ የተሰቀለበትና ምልክት ነው ከቀስት ፊት ያመልጡ ዘንድ ምልክት ተሰጠቸው የሚለው ቃል አላለም ቤተሰቦቼ ምልክትነቱ እሱ የሚያውቀው ምልክትነቱ ብቻ ነው እና የዋህነትም አለበት ውስጡ ከዛ ሳቁበትና ይሄ የኦርቶዶክስ ምልክት ነው አሉት እንደ ኢየሱስ በመስቀል አይደል እየተሰቀለ አላቸው አዎ አሉት ታዲያ በቃ መስቀል ይሄ እኔ ክርስቲያን ነኝ አለ ክርስቲያን ነኝ ዝም ብላችሁ እርዱኝ እኔ ኢየሱስን ካልተቀበልኩኝ እናንተ እንደምትሉት እናንተ የምትሉት ኢየሱስ ካልተቀበልኩኝ ማትረዱኝ ከሆነ በፍጹም እናንተ የክርስቶስ ተከታዮች አይደላችሁ ማለት ነው አላቸው። ከዛ ሊወርድ ሲል ላአረ ምና ብሎ ጮሁበት እኛ ችግር የለው ምንረዳሃለን አሉት አሁን በጣም ብዙ ሰዎች የሚገርማቸው ክሊክ አድርጎባቸዋል እንግዲህ አስቡት አሁን ሙስሊም መጥተ ቢለምናችሁ ወይም ሌላ ሃይማኖት ያለው ሰው መ ቢለምናችሁ አትረዱትም ማለት ነው ይህ አመለካከት ምን ያህል ከባድ እንደሆነ አያችሁ በእነሱ አመለካከት ኢየሱስ ከተቀበል ክንረዳሃለን ያሉት ምን ማለት እንደሆነ ከዛ ይሄ ልጅ ይሄ ሰው መድረክ ላይ ሆኖ ገንዘብ ተሰበሰበና ወደ 26 ብር ተሰበሰበ እዛው መድረክ ላይ እንዳለ ገንዘቡን ቀጥታ ከመድረክ አመሰግናለው አላለም ምንም አላለም ቀጥታ ይዞ ሄዶ ለጥበቃው ነው የሰጠው ወይስ ህዝቡ እያየ ዛው በር ያለ እንካ ብሎ ሰጠው ከዛ ተመልሶ መጣ መድረክ ላይ ጥበቃው ገንዘቡን በእጁ ያዛ ምን እንደተፈጠረ አላወቅም መድረክ ላይ መጥተው ማይክራፎኑን ተቀበለና የሚገርማችሁ እዚህ አዳራሽ ወደ እናንተ ገብቼ እንዳልናገር ጥበቃው ከንክሎ ነበረ ግን ጥበቃው የከለከለኝ ጥበቃ አገልግሎቱ ወይም ደግሞ ስራው ስለሆነ ነው ግን በስልክ ሲያወራ የሰማሁት ምን እንደሆነ አላቸው ከዛ ጥበቃው ኖ ኖ ኖ እንዳትናገር እሱን ዝም ብል ዝም ይላል እየመጣ አይ እኔ መናገር ፈልጋለሁ ስትፈልግ ይፈልግ ፍንድት በል እንጂ እናገራለሁ አለ የሚገርማቸው ፓስተር አለ ፓስተር ደሞዙን እንደከለከለው የሶስት ወር ደሞዝ እንኳን እንዳልሰጠውና ምን እንዳደረገው እንዴት አድርጎ እንዳሰቃየው ጥሎ ሊወጣ እንደሚፈልጉ ሁሉ ነው የተናገረው ይሄ ዘበኛ ለጥበቃ ደሞዝ መክፈል ያቃተው ፓስተር ደሞዝ መክፈል ብቻ አለምኮ ገንዘብ ብቻ አለምኮ ልጆቼን አሟቸዋል ለባክህን ትንሽ ገንዘብ ስጠኝ ብሎ ሲለው ምን መልስ እኔ እኔን የማቀው ብሎ የተናገረው ግን ለእኔም አልነገረኝም ተወይ ቅርብህን ያለኝ እና በዚህ አጋጣሚ እኔ ሌላ የፓስተር ስም ለማጥፋትም አልፈልግም ስሙንም መጥራት አልፈልግም አንድ መንደር ውስጥ ያለ ፓስተር ሊሆን ይችላል ግን በዚህ አጋጣሚ ይሄንን ቦታ ላይ የነበሩ ሰዎች አዎ ልክ ነው ነበር እንዲሉ ይችላሉ እና ለዚህ ነው ለዚህ ጥበቃ ይህን ገንዘብ የሰጠሁት አለ ልካ የኔ ቢጤውን እንደ ተራሰው ቆጥሮት ፓስተሩ የሚሰራውን ስራ ዘበኛው በስልክ ውስጥ ሲያወራ ነበረ ከሌላ ሰው ጋር በቃ ልህ ኮ ተጫወተብኝ ህዝቡን እዚህ ያስመልካል እኔን ደግሞ ገንዘቤን ይከለክለኛል ጉዱን ህዝቡ ቢያቅኮ እንኳን እዚህ ሊመጣ ቀርቶ ሊያመልክ ቀርቶ ከዛ ይሄኔ ቢጤ 26 ብሩን ለዘበኛው ከሰጠው በኋላ እኔ ጨርሻለሁ ገንዘብ አልፈልግም እኔ እየለመንኩ የምኖር ሰው ነኝ እየለመንኩ ግን ሰዎች የሻገተ እንጀራ ለሰው እንዳይሰጡ ንጹህ ምግብ ንጹህ ነገር እንዲሰጡ ቤታችሁ ውስጥ ከመሶባችሁ ገልጣችሁ ገንዘብ ስጡ ማን እህልና ወጥ ስጡ ገንዘብም ስትሰጡ ደግሞ የሚጠቅም ነገር ስጡ ብዬ እየዞርኩኝ እየተዘዋወርኩኝ ሰዎችን ለማስተካከል የምሽከረከር እንጂ ገንዘብ ያጣሱ አይደለም ብሎ ወርዶ ተናገር ተናግሮ ወረደ በጣም ብዙ ሰዎች ያጨበጨቡት በቸርች ውስጥ ዘበኛው ጦጣ ሆኖ ነው የቀረው ገንዘቡ በእጁ እንደያዘ ጦጣ ሆኖ ቀረ ገንዘቡን አምጣ እንዳይለው ፓስተሩ ህዝብ ፊት ያለው ህዝቡ ራሱ ያጨበጨበው ለማን ነው ለእኔ ብጤው ነው ገንዘብ አልፈልግም አለ ቡትቶን የለበሰው ምን ትላላችሁ ከዚህ የበለጠ ወንጌል አለ እንደ ቤተሰቦች ይሄ ትልቅ ወንጌል እኮ ነው የሚገርማችሁ በጣም እርግጠኛ ነኝ ሀ ቀበሌ ውስጥ የነበራችሁ ይሄ አጋጣሚ የተፈጠረበት ቸርች ውስጥ የነበራችሁ ሰዎች ካላችሁ ስሙን የፓስተሩን ስም ሳስጠቅሱ ግን ነበርኩኝ ይሄ ነገር ነበርኩ በሉ ምናልባት በእርግጥ ፕሮቴስታንት ከሆናችሁ አዎ ነበርኩ አትሉም ለምን ይሄ የኦርቶዶክስ ቻናል ስለሆነ ራሳችሁ ልታጋልጡ ስለማትችሉ አትጽፉትም ግን የዚህን ሰው ታሪክ የምታውቁ ሰዎች ካላችሁ ልትኖሩ ትችላላችሁ ከመገናኛ እስከ ሜክሲኮ እስከ ሾላ እንዲሁም በሌላ ሰፈር የትም ቦታ ላይ የሚሽከረከር ሰው ነው እና ቤተክርስቲያን አካባቢ ያሉትን ስህተቶች እያየ የሚያስተካክል በድፍረት ለመናገር የሚሞክር የነበረ ሰው ሆቴል ሲሄድ ትርፋፊ እንጀራ ሲሰጡት አንድ ጊዜ ምን አደረገ ይሄ ቡሌ ነው የሚባለው በአራዳ ቋንቋ እንዲያውም ሌላ ስም ሁሉ አለው እሱ ሁሉ ይሸጣል እና ከዚህ በፊት ነግሬያቸዋለሁ ትርፍራፊ ምግብ የሚሸጥ ካቡ እንዴት እንደተመከረ እንዴት ወይ ሜካፊዎች የሆቴል አስተናጋጆች አለቃ እንዴት እንደተመከረ ነግሬያቸዋለሁ ይሄ ወንድማችን ሊለምን ሲመጣ ትርፍራፊ ሰጡትና ያንን በፌስታ ላይ ገንዘብ ከኪሱ ውስጥ አውጥቶ ገንዘብ ደና ነገር በልቶ ሄዶ ገብቶ ኮሮ ወንበር ላይ በትክክል ተቀምጦ ደና ነገር በልቶ ገንዘቡን ከፍሎ የትርፍራፊውን ምግብ በሳህኑ ላይ ገልብጦት አስቀምጦት ሄደ ጠረጴዛ ላይ በዚህ የተለየ ባህሪው አስተናጋጆችና የካፌ ባለቤቶች በጣም ተናደውበት ነበር የሆነ ጊዜ ላይ በጣም ነው የገረማቸው ብዙ ሰዎች እንዴ ለምንድን ነው እንደዚህ ያደረግከው ሲሉት ምን አገባችሁን ያላቸው ካሁን በኋላ እንዲያውም እዚህ ገብተ እንዳትበላል ያሉት ብዙ ከስተመሮችን አሉት እንግዲህ ከፍ ምን ችግር አለ ወንበሩን ከፈለጋችሁ ወሉሉት እናንተ የተቀመጥኩበት ወንበር ቆሻሻ ነው ብላችሁ የምታስቡ ከሆነ ከፍዬን የበላሁት ከዛ የሰጣችሁኝን እንጀራ ደግሞ ሳህኑ ላይ መለስኩላችሁ የራሴን ከፍዬ የበላሁት ምግብ ደግሞ ንጹሁን ምግብ ደግሞ በላሁት እኔ ሰው አይደለውም አላቸው ነህ አሉት ምን አለበት ሰላሳ ሳህን እንጀራ ከሸጣችሁ አንደኛው አንዱን ሳህን እንጀራ ለእኔ ብትሰጡኝ ምን ችግር የተራረፈውን ምግብ በእርግጥ ከመድፋት ለእኔ የመስጠቱ መስጠቱ መልካም ነበረ ጥሩ ነበር ግን ለምን ትሸጡታላችሁ አላችሁ እንዴ ከሰው አፍ የተረፈ የተንጠባጠበውንም ትሸጣላችሁ እናንተ ግፈኞች ብሎ ሰው ፊት ነው የተሳደበው እና ካፌ ውስጥም ሁሉ በዚህ የታወቀ ነው አጨብጭበውለታል ካጨበጨቡለት ሰዎች መካከል ቪዲዮን የሰጠኝ ልጅ ነው የነገረኝ ካፌ ውስጥ የተጨበጨበለት ልንገርህ ብሎ ነው የነገረኝ የካፌውን ወንድማችን አርቲስቱ አልጻፈውም አልነገረውም መጥቶ ተጨበጨበልኝ ብሎ አይናገርማ ትክክለኛ ሰው ስለሆነ አይናገርም ተጨበጨበል ብሎ የካፌ ውስጥ የነበረው ሁኔታ ግን ይሄ እኔ ቪዲዮ ቀርጨዋሉ ያለው ልጅ የቀረጸውን ቪዲዮ የተጨበጨበውን ነገር ነገረኝ እና በጣም ብዙ ጊዜ እንዲያህል ነገሮች ያደርጋል ሌላ ጊዜ ደግሞ እንደዚሁ ሌላ ካፌና ሬስቶራንት በር ላይ ምን አደረገ ይህንን ደግሞ የነገረችኝ የሆቴሉ ባለቤት ናት ራሷ ምን አደረገ የሆቴሉ በር ላይ ይለምናል የሚበላ ብሎ ለመነ ትርፍራፊ አምጥተው ሲሰጡት አልቀበልም አለ ከዛ ዝም አሉት ሴትዮ አያዩት ነው ከሩቅ ካሽር ናቸው የምን አባቱ ፈልጎ ይሄ ጥጋበኛ ምናምን ይሉታል ዝም አለ ሌላ የኔ ቢጤ ሲለምን ፍርፋሪ አምጥተው ሲሰጡት ገንዘብ ሊከፍል እንዳትከፍል ብሎ ከፈለለት ግን ፍርፋሪውን ተቀበለው

ቀድሞ ገንዘብ ከፈለ እና ሂጂና ለሱ ምርጥ ጥብስ አምጭለት እና ይህ ብለል ከዛ ያንን ሊገዛው የነበረውን ፍርፋሪ እግዲህ ከሰው አፍ የተረፈውን ፍርፋሪ ለእኔ ቢጤ ሊሸጡለት ማለት ነው ለጎረምሶችም ሊሸጡላቸው ለአንዳንድ እንግዲህ ለወዛደሮች ለነዚህ ለሊስትሮች ለምናምናም ይሸጣሉ ብዙ ጊዜ በጣም የሚያሳፍረው እውነት እውነት እኛ በምን እንደምንጸድቅ አላቅም ከዛ ይሄን ሁኔታ አየች ነው ሴትየዋ ለምንድን ነው እንደዚህ ያረከዋለችው እትዬ ምንም አይመለከቱትም አላችሁ እንዴ ኔ ኮ የሆቴሉ ባለቤት ነኝ መጠየቅ መብቴ ነው አንተ ታዲያ መጠየቅ መብቶት ከሆነ ይሄን ነው እንዴ ቢጠይቁት ስሜን ይጠይቁኝ የማልጅነ ከየት ሀገር መጣ ብሎ ይጠይቁኝ እንጂ ስለማደርገው ነገር ለቢ ይጠይቁኛል ሆ አሉና እሺ ለማንኛውም ስምህ ማን ነው ከየት ሀገር መጣ አሉት እኔ መጣሁት ከዚህ ሀገር ነው ስሜ እንደዚህ ይባላል በቃ ይበቃውትም አላቸው። እኮ ለምድነው እንደዚህ አድርገው ባክህ ነገረኝ አሉት በትህትናን የጠየቁት እውነት የኔ እናት አላቸው ፍርፋሪ ይሸጣል አላቸው ወይ በስማ ወለ መስ ማን ነው የሚሸጠው አሉ ይኸው በጓሩ በኩል እኮ ከእርሶ ሆቴል ላይ ፍርፋሪ ይሸጣል አላቸው እናንተ ወራዶች ቆሻ እኔ ቤተክርስቲያን ተሳላሚ እየተባልኩኝ ፍርፋሪ ትሸጣልች ሲሜንት አሰደዋል በጣም ተናደዱ ሴትዮዋ እያዋ ለካ ፍርፋሪ የሚሸጡት ማን ናቸው እዛ ደግሞ ሌላ ገንዘብ የሚፈልጉ አስተናጋጆችና እንትኖች ናቸው በጣም የሚገርም ነገር ነው ከዛ ሴት ተቆጡ ልጁ ያደረገው ነገር በጣም ገርሟቸዋልእና ና እባክህን አንድ ጥብስ አንድ የሆነ ነገር ልጋብዝህ ደስ ያለን ምግብ ልጋብዝ ናግብ አሉት አይ አልፈልግም አላቸው አልፈልግም ይህን ከተናገርኩ በቂ ነው አላቸው ለምንድነው ጓደኛ ህን ምግብ የጋበዝከው ሰው እንደሆነ እንድታውቁ አደፋ ልብስ ሰውነትን እንደማይቀየሩ እንድታውቁ ነው አላቸውና ፍርፋሪውንም በራቸው ላይ ቁጭ አልጎላቸው ሄደ ከፍለዋል አሉ አሁ ተከፍሏል ከዚያ የተከፈለውን ገንዘብ አምጠዋል ገንዘቡን አምጥተው ለዚኛው ለተመገበ ኔብ ሰጥተውት ሸኙት እንግዲህ አስቡት እኚህ ሴትዮ ደግሞ እኔ ያውቃለሁ ብሎ የነገሩ እኔ ያረኩት ልንገርህ ብለ ነውሳቸውም የገጠመኝ ልንገር ስለዚህ ሰውማ እንደ እኔ ይህን ብቻ አወኩኝ እ ሌላ ሰፈር ብትሄል ብዙ ጉድ ነው የምትሰማሉ ሌላ ደግሞ በመንደር ውስጥ ሲሄድ ደግሞ ያስታረቃቸውን ባልና ሚስት ታሪክ አሉ

ከዛ መልስ ወደገነ ከውጭ ሆኖ ስለ ማርያም ሲል ሄደችና ከውስጥ ገብታ በሳህን እንጀራ መጠችለት በሌላ ቀን በዛው ሳምንት ሲመለስ ሲመለስ አንተ በአጥርባት ዘል ኖር እኮ ገሎ ነበር ይሄ ሰውዬ አለችው ለእኔ ቢጤው ማለት ነው ለዚህ ለወንድማችን አዎ እንግዲህ ለበጎ ነው ምናልባት እኔ እንድመጣ ያደረገው እግዚአብሔር እናንተ እንድትገላገሉ ሊሆን ይችላል ግን ለምን ተጣላችሁ አላት የሚገርማችሁ እነዚህም ባልና ሚስቶች ዛሬ ቤታቸው ሄዶ አንኳግቶ በፍላሽ ትምህርት ሰጥቷቸዋል የዛሬ ስንት አመት የተፈጠረው ማለት ነው አሁንም ድረስ ይደባደቡ ነበረ አልቀር አልተፋቱ ወይ አልተፋቱ ወይ ደግሞ አልተፋቀሩ ግራ የሚያጋባ ኖሮ የሚኖት ጠጥቶ ሲመጣ አይማታም ካልጠጣ ግን ይማታል ስለዚህ ሁልጊዜ ቢራ ፍሪጅ ውስጥ አስቀምጠለታለች ጠላ ትጠምቃለች ማለት ነው ነ አንዳንድ ቀን የምትሰሙት ነገር ሲጠጣ አይማታም እና እንዳይማታ ታሰክረዋለች ማለት ነው ይህን ሰው ምን አሁን ይሄንን ምን አይነት መንፈስ ነው የምትሉት አሁን ይሄንን አጠጭው ነው አጠጭው ሁልጊዜ ይጠጣ ሁልጊዜ ሰካራ የሚሆን ሁልጊዜ ራሱ አይሆን ሁልጊዜ ይጋረድበት የሚል መንፈስ ነው ማለት ነው እንግዲህ ግን በገዛ እጄ ብላ ነው መጨረሻ ያለቀሰችው በገዛ በገዛ እጄ ያለችው ገጠመኝ ስትሰማ ለምንድን ነው መስተፋ ቅራር ጋር ያገባችሁ ሀብታም ነው ብላ ቤቱ ልትወርስ ብላ ያገባችሁ ወረስሽ እያለ ይቀጠቅጣታል ማለትን መንፈሱ እና እንዲህ አይነት ነገሮች አሉ ያኔ የተፈጠረው ልንገራችሁ እንጀራ ስትሰጠው ቢያንስ ለ20 ደቂቃ ለ15 ደቂቃ ያክል ቆመው አውርተው ብሎ ነው የሚለያዩት እና ከፊት ለፊት ያለው ቤት ላይ ያሉ ሴትዮ ለባለቤትዮ ደውሎ ይነግሯታል ይነግሩታል ሚስትህ እኮ ከኔ ቤጤ ከለማኝ ጋር ቆማ ታወራለች አንድ ቀን የዛው ገብታ ምን እንደምታደርግ ምን ይታወቃል ምን ይወራላውን ከለማኝ ጋር ቆመ ማውራት ብሎ ይላት ብሎ ይነግሩታል በስልክ እና ሰውየው ሰክሮ ያወራል ሰክሮ ሲያወራ ይሄ ሰውዬ መቶ ያገላገለን ሰውዬ ማን ነው እንዳልመታሽ ሲከላከል የነበረው ሰውዬ በሌላ ቀን መቶ ከአስራ 15 ደቂቃ በላይ ሲያወራሽ እንደነበረ አውቅ ያለው ይላታል በሰከረበት እንግዲህ ምንድነ የሚባለው ሆድ ያባባውን ብቅል ያወጣዋላል የሚባለው ከባድ ነው አንዳንድ ጊዜ እና ፍጹም ደግሞ የውሸት መንፈስም አለባት ተዋሻለች ልጆቿም ደግሞ ውሸታም ናቸው ውሸታም ስላችሁ ከእሷ የለመዱት ነው ከየት ይልመዱት እንዲሁም አንድ ጊዜ የሆነ ማቆቀል አለ ልጃቸው በጣም ውሸታም ሲሆንባቸው ሰውየው አንተ እንዴት ያለው ቀጣፊ ነህ እሳ አሉት እንዴት ያለው ቀጣፊ ነህ እኔ በአንተ እድሜ እያለሁኝ እንደዚህ አይነት ውሸት አልለመደብኝም ይሉታል ታዲያ በየትኛው እድሜ ነው የለመደብህ ብሎ መለሰላቸው ይባላል እና አንዳንድ ጊዜ ንግግሮቻችን ራሱ የእኛን ማንነት የሚያጋልጥ ይሆናሉ ልጆቹ እኛ ውሸታም እንደሆንን እንደሚያውቁ አናውቅም እኛ ውሸታም እንደሆንን እንደሚያውቁ አናውቅም እና እኔ ባንተ ድሜ ያለሁኝ ቀጣፊ አልነበርኩም ሲሉ ታዲያ ቀጣፊነትን መቼን የለመድከው መቼን የለመደብህ በየትኛው ድሜ ነው ብሎ መጠየቅ ማለት አሁን ቀጣፊ ኮነህ ማለት ነው እኩ እና ሴትየዋ እንደው እኛ ቤት ውስጥ ያለ ውሸት ውይ በስማም ቅጥፍ ያለ ደግሞ ደረቅ ውሸት ግግም ያለ ውሸት ነው የምትለው ሴትየዋ እና ይሄንን ባህሪ አስወግዶላቸዋል የሚገርማችሁ ይሄ ሰው እየተመላለሰ እያስተካከላት እንደ እንዴት ይሻለኛል እንደ እንዴት ምን ላርገው ይሰው እየቀጠቀጠ በኋላ ሲገባው እስቲ ይሄን ትምህርት አዳምጭ ብሎ አንዳንድ ትምህርቶችን በፍላይ ሲሰጣት ወይ ጉድ ለስንት ዘመን ሙሉ ስንት ዓመት ሙሉ እየተመላለስክ ትለምንበት የነበረውን ቤት ዛሬ አንተ ውጭ የሆነ እኔ ቤቴን ታድንልኝ ይኸው ጸሎት ክፍል ሰራው መስገድ ጀመርን ባለቤቴን ይቅርታ አልኩት እንዲያርጌብህ ነው ብዬ አሁን እኔ ደግሞ ይቅርታ ካልኩት ተያዘ አለች ደሞ ይገርማችኋል መንፈሱ ልክ ወደ አይምሮ ስትመለስ የባለቤቷ እግር ያዘው ወታ ኮ እንድትሰራ ነው ደክማ እንድትመለስ ነው ነበረች ባሏ ነበር የሚሰራው ሲገባት ደግሞ አጅሬው ባለቤት የው ነገር ያዘው ጭንቅላቱ ላይ ነበረ አብሾ ከዛ በኋላ ወደ ግሩ ወረደ ማለት ነው እና የኔቢጤው መጥቶ ለምኖ ነበር የሚመለሰው ከጊዜ በኋላ ግን ይል ይሄ ሰው ነው እንደዚህ እንድሰግድ እንድጾም እንድጸልይ ያደረገኝ ምናም ብላ ወደ ቤት አስገብተው ባለቤቷን ሁሉ አሳይተዋለች አሁን ቅርብ ጊዜ ማለት ነው አርቲስቱም ሄዶ አይቶታል ይሄንን ሰው እና እንዲህ አድርጎ ያኔ ባልና ቤቶችን አስታረኩኝ ብሎ አለኝ ያለውን እዚህ ደረጃ አድርሷቸዋል እስቲ እነዚህን ነገሮች ለጊዜው ያዝ ላርጋቸው እሱ የገጠመውን ገጠመኞቹን መቼም ቢሆን አያልቁም ብዙ ናቸው ነው ልጨምርላችሁ አንድ ሁለት ጨምርላችሁ መስል አንድ ሁለት ጨምር ሰአቱ ግን ሄዷል እንግዲህ ምንም አረግ አይቻልም አንድ ሁለት ጨምርላችሁ እሺ የሆኑ ዱርዬዎች ሰብሰብ ብለው እየለመነ ሲዞርና ብለው ማላቸው አስገብተውት ስንት ይዛል ይሉታል ስንት ያስኩ ይመስላቸዋል አላቸው በኮንፊደንስ በቃ ምንም ሳይፈራቸው ማለት ነው ረረ ጨዋታ ዋቂ ቀልዳዋቂ ፈትሾ ፈትሾ ማሚ ይባባላሉ ሲፈትሹ ኪስ ውስጥ ሁለት መቶ ብር ያገኛሉ የተሰበሰበ ገንዘብ ማለት ነው ግን የአንድ ቀን አይደለም የዞት የሚመላለሰው ነው ያው ጀስት ሁለት መቶ ብር ኪስ ውስጥ የተገኘው ነው የሚለው ከዛ ብዙ አስር አስር ብር አንዳንድ ብር ሳንቲሞች ምናምን ነበሩና ፊት ለፊት ድንጋዩ ላይ አስቀመጥኩትና አንድ ነገር ልንገራችሁና ተወስጁታላችሁ ብሩን ችግር የለውም እንዲያሁም ከፈለጋችሁ እየላችሁ ሁሉ ልመጣ ይችላለሁ ቀላል ነው አንድ ሶስት አራት ቤት ለምን ለመን አድርጌ ምግብም ካለ አመጣላችኋለሁ ይመቻችሁ ምናም ብሎ አውቆ በጸማያቸው ገባባቸው ይሄን ያደረገው መቼ ነው ቅርብ ጊዜ ነው ስለ ከገባው በኋላ የዛሬ አመት አካባቢ ማለት ነው ቅርብ ጊዜ እንግዲህ በስምንት ዓመት ውስጥ ያሳለፋቸውን በአስር ዓመት ውስጥ ያሳለፋቸውን ታሪኮቹን ነው እየተናገርኩ ያለሁት በተለይ በስምንት ዓመት ውስጥ ለማኝነትን በደንብ ካቀላጠፈበት ጊዜ ጀምሮ ግን ሆን ብሎ ነው ለማኝ የሆነው አሁን እነዚህ ድርዮች ሳንቲሙን ፊት ለፊት ካስቀመጠላቸው በኋላ ምንድ ምትነግረን አሉት አንተ እስከዛ ጫት ገዝተህን አለው ከዛ ከዛ ላይ አንዷን መቶ ብር አንስቶ ጫት ገዝቶ ምን ብሎ መጣ አጠጋባቸው ተቀምጦ ለምን ይመስልል እንግዲህ የሰማትን ነገር ነው የሚዘረግፋት በተለይ ስለ መናፍስ ከገባው በኋላ በጣም ጎበዝ ነው የሆነው አድገኛ ነው የሆነው ምንም አይፈራቸውማ ይህንን ድፍረቱን ደግሞ እግዚአብሔር ይፈልገዋል አንዳንድ ጊዜ ተፈጥሯዊ ባህርያችንን ይዞ እግዚአብሔር በዛ በኩል የሚያገዘው ቅዱስ ጳውሎስ ምን አይነት ባህር ነበረው ልክ በባህሪው ነው መጽሐፍት እንዲጽፍ ያደርገው ሙሴ ምን አይነት ባህር ነበረው ወይም ደግሞ ሁሉንም ነቢያቶችና ሐዋርያቶች እንደ ባህርያቸው እንደ ጸባያቸው ነበረ ያገለግል ነበር ቅዱስ ጴጥሮስን እንዲያውም ችኩል ነበረ ግን ጴጥሮስ አንተ ኬፋነ በአንተ አለትነት ላይ ቤቴ ንመሰርትለው ቤተ ክርስቲያን በእምነቱ በጴጥሮስ እምነት በኩል እንደ ጸባዩ ፈጠን ብሎ አንተ የህያው እግዚአብሔር ልጅ ስላለ ያችን ፍጥነቱን አንድ ነገር መሰረተባት ልክ እንደ ባህርያችን ነው የሚመሰርተው ይህም ወንድማችን ደግሞ ባህሪው ምንድን ነው አያልፍም ምንም ነገር አያልፍም ተናግሮ ነው ዘርግፎት ነው ትን ግን ጥንቃቄ ባለበት መልኩ ነው የሚናገረው ዝም ብሎ አይቀደድም እና ለምንድ ነው ፀጉርን ያሳደግከው አለው? በቃ ለምን ይመስላል ስ ንገረኛ በቃ ልታውራ የምትፈልገው ነገር ካለ ዝም ብለ አውራን አይ ማውራው ከሆን እናንተን እየጠየቅኩ ነው አላቸው አንተ ለምን ነው ፀጉርን ያሳደግከው ሲለው አንተ ለምን ቡትቶ የለበስከው አለው? እኔ ቡትቶ የለበስኩበት ምክያት እንድነግር ከፈለግ አንተ ፀጉርህን ለምን እንዳሳደግክ ንገረኛ በቃ ሙድ ነው ነው ምን ችግር አለው አሉ ገንዘብ እንድሰጥ ትፈልጋለ ነጋም ጥጨ ብር እንድሰጥ ትፈልጋለ አሉ አው በቃ የሚገርማችሁ ነገር የሆነ የተረዳው ነገር አለ ወይ መንፈስ ቅዱስ ነው የሚያናግረው መሰለኝ እንግዲህ ሰው ይሆን እንዳትቆረጥ ያደረችኝ አሉ ለምን አይ በቃ በእኛ ቤተሰብ እንደዚህ ናችሁ እንደዚህ ነን እንዳትቆረጥ ብላኝ ያለች አለ እና ታላቅ ወንድሞም ድሬድ ነው ጸጉሩን አሳድጓል ጃማይካዎች አይታችኋል ወይም ራስታ ፈሪያን ወይም ራስታ የሚባሉ ሰዎች ጸጓቸው የሚያሳድጉት ከእነሱ ጋር ባይተካከልም ግን ምንድ ነው የሚባለ ጸጉሩ ወርዶ ወርዶ ከጆሮ በላይ ነው የሚባል ነገር አለ ተረብ ነገር መካከለኛ ነው ጸጉሩ እና ለምንድን ነው በቤተሰባችሁ ጸጉራችሁ እንደዚህ እንዲያድግ የተፈቀደው ሲለው ጊዜ ባህላችን ነው በእኛ ስርዓት ውስጥ ጸጉር ማሳደግ ባህላችን ነው የምን ቤተሰብ ነህ ሲለው የራስተፈሪያን የጀማይካ ቤተሰብ ነህ ሲለው አይደለሁም እና ልጁ ቀልጣል እያረገባቸው እያሳቃቸው ነው የሚጠይቃቸው ምንድነው ቀልጣል የሚያደረገው ምን እንዳጋጠሚ ልንገራችሁ በየቤቱ ሲሄድ አንዷ ልጅ ከሆነች እንደዚህም እንደዚህ ብላ ምናም ብሎ አውቆ የሆነ ነገር ያወራላቸዋል ወጣቶቹ በሚፈልጉት መንገድ ከዛ ሲስቁለት ግን ይሄ የፀጉር ስታይል እኮ በእኛ በምናውቀው ፀጉር ማሳደግ የሚፈልገው ሰይጣን ነው ወሰንገላ የሚባል መንፈስ ነው እሱ ነው የሚፈልገው የባላውሊያ የቃልቻ ሰዎች ፀጉራቸውን ያሳድጋሉ እነሱ ናቸው ሲሉ ጊዜ ብሎ ሲጋራውን ካፉሳ በጓውጥቶ ጣል አደረገው እያለቀ ነበር ሲጋራው ሲናገርና ለምን ጣልኮ ሲጋራውን ሲለው አይ አልቆ ነው ምንድን ያልቀው ሲለው ወሰንገላ ሚባል መንፈስ ወሰንግላ ማኛ ቤትም አለ አለ ራሱ ድሬድ እኮ ነው ወሰንግላ እናንተ ቤት አለ ስለዚህ ስጋራ መጣጭ ሰው በሱ ነው ሲሉ እንዴት አለ ጽሳጭ ይወዳል አዎ እናንተ ቤት አጫጫለች በቃ ሰንደሉ ምኑ በቃ የማይቀር ነገር የለም ቤታችን ውስጥ አለ ታዲያ ኮይኮ ሰይጣን ነው ማውቀፍ ማውቀፍ ፈልጋላችሁ ይሄን ማን እንደሆነ ሲሉ አዎ ይሄ ነገር ማውቀፍ ፈልጋለሁ በእናት እስቲ ስለዚህ ጉዳይ ንገረኛለሁ ከእናት ውጪ ሌላ ነገር ምንም ሰምቻል ሰምቻላቅም አሁን ለመጀመሪያ ጊዜ ካንተ ኢንፎርሜሽን ሰሰማለሁ እንካይን ትምህርት አዳምጥ ብሎ ከአንገቱ ላይ ከማተቡ ጋር አንድ ላይ ፍላሽ አንጠልጥሎ ነበር በአንገቱ ላይ ለሰዎች በዜንደር ሼር የሚያደረግበት ማለት ነው ሄደው ታይፕ ምጽፍ ልጅ አለች አስፓልት ተሻግረው ሄደው ከዚህ ፍላሽ ላይ ይህን ትምህርት ገልብጭና አንቺ ኮሚታ ሊያስቀምጭለትና እሱ መቶ በሚሞሪ ገለብጥና ይወስዳል አላት ምሺ ብላ ኮፒ አድርጋ እቺ ልጅ ታስቀምጣለች ደግሞ ከኔ ብጤ ቁም ነገር ተገኘ እንዴ ምናም ብላ ትቀልድበታለች ልጁ ላይ አረ የሆነ የሚስብ ነገር ተናግሯል ምሳ ምናም ብሎ ሲላት ሁለቱ ከተለያዩ በኋላ የኔ ብጤው ተቀስ ያረጋታል ልጅቷን ታይፒስቷል ከዛ ምንድነ አባቱ ቀበጥ ብላ እንግዲህ ልጁ ትንሽ ወጣ ያለ ነገር ያለው የሚመስል ነገር ነው ግን መካ ያደረገዋል ብላ አስባ ነውእና ምንድንነው ስ ምጥቶ የጫኑት ኮምፒውተር ላይ ብላ ስታዳምጠው ገጠመኝ ነው ተዋወቅን ማለት ነው ከእሷ ጋራ ከዛ በሌላ ቀን ትምህርት እንዲወስድ ሲመጣ ርብስ ማም በእናትን እንደዚ ነገር ማዳመጥ አልወድም ረኔ ስለ መንፈስ መስማት አልፈልግም ውሰድልኝ ቶሎ ውሰድልኝ እኔ አንተ እስክትመጣ ነበር የቸኮልኩት እንዴት በቃ ጽሁፍ መጽሐፍ እንዴት እንዳስጠለ ዚህ ኮምፒተር ላይ ምናምን ትለዋለች ምንድን ነው እሱ አላት ረ ትምህርቱ በጣም ይከብዳል አለች ይሄ እንግዲህ ስለ መናፍስ መስማት የሚከብዳቸው ናቸው እንጂ ምንም የሚከብድ ነገር የለውም ተና ነገር ነው ታውቃላችሁ እናንተ ተና ነገር ስላችሁ አስተውሎ ላዳመጠ ሰው ህይወቱን ለማስተካከል የሚችልበት ጉዳይ ሆነው ዘና ብላችሁ ቁጭራችሁ የምታዳምጡትና ህይወታችሁ የምታርቁበት ትምህርት እንጂ ምንም የምታካብዱት ነገር አይደለም ከዛ እስቲ ቆይ ልስማ ብሎ ልጁ ደግሞ ልቡ ጓጓ እስኪያዳምጠው ድረስ ከዛ በሞባይሉ ያለበጠችለት ያንን ትምህርት አዳመጠ እና የአይኔ ቢጤ በዛ በኩል ሊለምን እንደገና ሲመጣ ናናናናናናንተ ምንድነው አሉ ሲገባ መሀላቸው ቁጭሎ በቴፕ ከፍተው ሁሉ አዳምጣሉ ተሰብስበው ናና ፍላሽ ላይ ሌላ ነገር አለ አዋለ ና ብሎ እንደገና ጨመረለት ከዛ ያለውን በሙሉ ፍላሹን ለምን አትወስዱት ማላቸው እውነት ነው በሌላ ጊዜ እንሰጣለ ፍላሹን ፍላሹን ሰክተው ኔክስት ኔክስት እያደረጉ እያዳመጡ ገንዘቡን መለሱለት የዛን ቀን ገንዘቡን ወስደውበት ነበረ በሚቀጥለው ቀን ገንዘቡ መለሱለት ከዛ እጥፍ አርጎ ነው ብር ነው የሰጡት ጠዋት የሆነ ቤት የሚቀይር ሰው ነበረ ተጣልተንበታል ይህን ገንዘብ ሁሉ አሉ እነሱ ሲናገሩ ቤት የሚቀይር ሰው ነበረ እቃውን የምናወርደው እኛንን ብለን ተጣላን ተደባደብን እሺ እናንተ ነው የምታወርዱት በቃ አውርዱ ብሎን አንድ ብር ከፈለን አራት ነበርን ሁለት ሁለት መቶ ሀምሳ ብር ተካፈሉ ነው የሚሉት ከዛ ሁሉም አዋጥተው ሁለት መቶ ሀምሳ ብር ሰጡት ማለት ነው ይህንን ብር ይዞ ወደ ውጥ ይመለሳል ይህን እነዚህ ወጣቶች ከጊዜ በኋላ ያገኛቸው የሚገርማቸው ከጊዜ በኋላ በማን ተገናኙ በእኔ በኩል እነዚህ ልጆች እኔ ጋር መተው አንድ የሆነ ለማኝ ነው የሰጠን አሉኝ ታሪኩን ጽፌ ከጨረስኩ በኋላ ለእናንተ ለማቅረብ ካጠናቀቅኩት በኋላ የሆነ የኔ ቢጤ ነው የሰጠን የሚገርም ነው እኔ ደግሞ የኔ ቢጤዎች ለጎዳና ልጆች ምናምን እሰጥ ነበር እና ከነዚ ማን ይሆን ብዬ ነበር ምን አላችሁ ስላቸው እንደዚህ እንደዚህ ኦኬ ሱማ ታሪኩ ይሄ ነው ብዬ ስነግራቸው በጣም ደነገጡ እኔም እዚህ ታሪክ ውስጥ ተሳተፍኩ ማለት ነው ሳላቀው የዚህን ሰው ታሪክ እኔም አገኘውት ከጨረስኩ በኋላ ነው ካጠናቀቅኩ በኋላ እና ይሄ አጋጣሚም አለ እነዚህ ወጣቶች አሁን ጸበል እየጠጡ ነው በየቤት ከሳኑ እየሄዱ ያስቀድሳሉ ጸበል ይጠጣሉ ንስ አባት ይዘዋል ከሱሳቸው ተወግደዋል አራቱንም ልጆች ማለት ነው እንግዲህ ያስቡት አጠመዳቸው ሊለምን ዞሮ ይሄ ነው አንደኛው ደግሞ ሌላኛው ደግሞ በጣም የሚያስቀው ነገር ዶሮ የአመት በዓል ጊዜ ነው የአመት በዓል ዋዜማ ይሁን ብቻ አውደ አመት አካባቢ ላይ ነው ለተቀኑ አይደለም በለተቀኑ በራሱ በቀኑ አይደለም ብቻ የሆነ በዓል ወቅት ላይ ነበረ ልጁ ዶሮ ሊያርድ ፈርቶ የግቢያቸው በር ተከፍቷል እና ስለማርያም ስለማርያም ያለም ብዬ እየለመንኩኝ አያቸዋለ ዶሮ ማረድ እንዲለማመድ ነው የሚያደረጉት እና ዶሮዋን ይዞ ሊያርዳት ሲታገል ትጉ ስትጎራጭበት ቢላውን በእጁ አስጣለው ዶሮ ሲጎራጭ ከዛ ዋይ ብሎ ሲሮጥ ዶሮም ተከትሎ እንግዲህ አንገቱ ተንዘላዝሏል መካክቶታል አንገቱን ዶሮም ወደ ውጭ ልጁም ወደ ሲሮጡ የኔ ቢጤውን ገብተውት ይወጣሉ እና የኔ ቢጤው ቆሞ ይስቃል አብሮ ከነሱ ጋር እና ሰው ሲሳሳቅ አብሮ ይስቅ ነበረ ሁኔታውን አየና ሰራተኛዋን ጠርቶ እንዲህ አይነት ዶሮ ምን ያደረግላቸዋል ትይ ይህ የዛር ዶሮ ነው ይላቸዋል አሁ ለዛር ነው የተፈለገው ትለዋለ ጀሷል አይ ከዚህ ቤት የምቀበለ ውስጥ ነገር ይቅርብኝ ብሎ ሁለተኛው ቤት ሲያንኳኳ ምንድን ነው የሚልሽ ይሏታል ሴት አይ ምንም ምንድን ያላቸው የተባባላቸውትን ንገርኝ ይላሉ ሴት አይ እንዲህ አይነት ዶሮ የዛር ዶሮ ነው የሆነ ትእዛዝ ታዞ ነው ለዚህ ነው የሮጠው ዶሮ ብሎ ሲለኝ ጊዜ እኔ ምን አቃለ ኔ ያልኩት አለች ልጅቷ በኋላ ነው እውነቱን የተናገረች ሴትዮዋ እንግዲህ ከተለወጠ በኋላ ወጥተው ሴትየዋ አንተ ምን አገባህና ነው ምን ይመለከትሃል አሉት አየት ዬ እንግዲህ እውነቱን የተናገርኩት እኔ ምን አጠፋውኝ ዶሮው አልታረድም ብሎ የጠፋው በዛ ይሆናል ለካ ይሄ ኔ እንግዲህ አይዶ ነው እንግዲህ መንፈስ ሊሆን ይችላል እዛ ቦታ ላይ ዶሮ አልታረድም ብሎ ያመጸበት ሁኔታ ምክንያት ነው ለመዳኛ ምክንያት ነው ይሄ ሰው እንዲያወራ ይቺ ቃላት ከአፉ እንድትወጣ ስለተፈለገ ይሆናል ከዛ ልጁ ወደ ቤቱ ሮጦ ተመልሶ ሲገባ ዶሮ በዛ ሄዷል ለካ ወንዝ አለ አካባቢ ወደ ወንዝ ሄዷል እና ሴትያ ምን አሉ በቃ ጨር በቃ ይበቃል አንገቱ ነካክተዋል ቆርጠዋል ሲባል አዎ በቃ አሉ ይኸው ያልኩትም አልቀረ አለ የኔ ብጤው ምንድን ነው እትዬ አንገቱ ወይ አልተቆረጠ ወይ ታርዶ አልተበላ አንገቱን ነካክቶት አድምቶት ወደ ወንዝ መላክ ማለት እኮ ለወንዝ ለመንፈሱ መገበር ማለት ነው ሲላቸው ሴትያው በጥፍ ያላሱ ኔ ቢጤሆን ከዛ በጣም ተናደዱ ልጆቻቸው እንግዲህ ልጆቹ ይሄን ነገር አያቁም ማየ ለምን ትመቸዋለሽ ምን አረገ ምስኪን እኮ ነው የሚናገረውን እየሰደበኝ እኮ ነው ያመለጠ ዶሮ እንዴት እንደዚህ ይላላሉ ከዛ ይሄ ኔብጤ ሌለምን እንደገና በሌላ እንግዲህ ብዙ ጊዜ የኔብጤዎች በሳምንት አንዴ ምናም በየቤቱ ይዞራሉ አይደለም የተለመደ ነውና። ይሄ የኔ ቢጤ እንደገና በዛው ቀን ሲመለስ ይቺ ሰራተኛ ምግብ ልትሰጥ ስለ ማርያም ብሎ ሲለምን ምግብ ልትሰጥ ስትወጣ አንተ ጎደኛ ጎዳ መጣ ርዚህ ቤት ውስጥ አንተ ይህን ከተናገርኩ በኋላ ሴት ያኩ ታመመች ታኛች ራሷን አመማት ለምን እንዴት አወቀብኝ ይሄ ቡትቷም እያለች ነው የምትሰድብህ እንዴት አወቀብኝ ብላ ነው የምትልህ አለችው እያወሩ አንዲት የሴትየዋ ልጅ አንዷ ልጅ ከውጭ ከውስጥ ሆና ሶፋ ላይ ተቀምጣ ከርቀት ወደ በር ትክክል አስተያየታ የኔ ቢጤ ሆን አየችው ና ተንድርድራ ወጣች መሆን እያደረገች ነው የሮጣ የወጣችው ና ወንድሜ ላውራ ፈልጋሉ አለችው ከዛ ወንዱ ማም ተከትሎ ወጣ ምንድን ነበር ባለፈው ያልከው አለችው ከዛ ከንግግሯ ይልቅ ማን ብለሽ ጠራሽኝ አላት ወንድሜ ን ያልኩ አለችው ለምን እንደዛ አልሽኝ አላት እሺ ማን ልበልታጃ እንዴ እንደዛ ነው የሚባለው አይደል እንዲ አለችው የኔ ህት በጣም ወድሻለሁ አመሰግናለሁ ወንድ ሳሽኝ ደስ አለኝ ለመጀመሪያ ጊዜ ለዚያውም ዛር በአዳም ልኮ ከሚመለክበት ቤት ውስጥ የተባረኩ ልጆች መገኘቱ በጣም ይገርማል አላት እንዴት አወክ ከዚህ ቤት ውስጥ እንደሚመለክ ብቻ እሱ ብቻ ንገረኛለችው አለችው እና ወደ ጥግ እናታቸው አለች አዎ ሱ ይለች ወደ ጓሮ ነች እና ነገር እናታቸው ነው ይህን ትምህርት አዳምጡ ምናም ብሎ በዩቲዩብን ስም ይነግራቸዋል ይሄን ትምህርት አዳምጡ ከዛ የእናታችሁን ስራ ዛሬ ታገኛላችሁ እንዲያውም የእናታችሁ ስም ሁሉ ሳይቀርም አላቸው ዝም ብሎ እኮ ነው አውቆ ነው የእኛ ቤት ገበና ማን አውቆ እንጃላቅም የሆነ ሰው ነው መሰለኝ እንጃላቅም ስማችሁ ተጠቅሶ እዛ ላይ ሲነገር ነበር ይላቸዋል ወይኔ ጉዳችን ማን ብሎ ልጆቹ ሲያዳምጡ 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 ዳውንሎድ አድርገው ማለት ነው ምንድ የምትሰሙት እናንተ አ ረ የሆነ ነገር አለ ስምሽ ተጠቅሶ እዚህ ቤት ውስጥ በአዳም ልኮ እንደሚመለክ በዩቲብ ላይ ገበናሽ ወጥቷል በጣም ጨነገጡ ሴት እየዋ በስማሙን መንፈስ ቅዱስ ምናም ብለው ደንግጠው ከዛ ትምህርቱን ስማቸውን ፍለጋ ማለት ነው አስቡት ስማቸውን ፍለጋ 28 ገጠመኝ አዳመጡ 28 ገጠመኝ

ሴትየዋ ላይ ድግምት አልገውባታል እኚህ ያችን ሴትዮ የተጠራጠሩት ምንድነው ግርማ ገሄዳ መድረክ ላይ ከማን የመጣ ሲባል መንፈሱ ገሊት ነች ላከችኝ ብሎ ስም የተናገረ መስሏቸዋል አያቸው አለም የግዚብሔር ስራ እንዴት አድርጎ እንደሚያድን እንዴት አርጎ እንደሚያተርፍ ከዛ ሲፈልጉ ሲፈልጉ ሀያ ስምንት ላይ ሲደርሱ አሁንስ ልቤ አጥወለወለኝ ራሴን አመመኝ ተውኝ በቃ ስሜን ካገኛችሁት ብቻ ንገሩኛ ሉና ሴትየዋ ልጆቹ ከፍተው ሲያዳምጡ ሴትየዋ በኝታ ክፍላቸው ተኝተው ያንቋራሉ ያይቃዣሉ ይባትታሉ መድን ያለን ከጉዳ ውጣኝ እባክን በቃ ንስሐ ይቅር በለኝ እያሉ በሌላ ቀን በሶስተኛው ሳምንት ሲመለስ ይሄ ኔብጤ እማዬ ያ የኔብጤ እኮ መጣ መጣ ናና ግባበሉት ግባበሉት አሉና አስገቡት አንት ጉደኛ እስቲ አሁን በትክክል አናግርህ ምንድነ የምትለው ለምድነ ይሄን ነገር ለልጆች የሰጠቸው ሲሉት ጊዜ ምንድን ነው ምን አላቸው አይ እንደዚህ እንደዚህ ኳሩ ልጆቹ አገኛችሁት አላገኛ እኔም ኮ ስሙን አላቀውም ብቻ ላይ ለማንኛውም እርቦኛል የሚበላስጡኝ አለ ምክንያቱም ስማቸው ያለበትን ቪዲዮ ከየት ያምጣው አንደኛ ልጆቹ እንዲያዳምጡን ይሄን ያደረገው እንጂ እንደዚህ ያፋጥጡኛል ብ አልጠበቀም ነበር እና የሚናገረው ሲያጣ የሚበላስጡኝ እርቦኛል አለ ከዛ የሚበላ ቅርብለት ቀረበ በስማሙ ልድንፍስቅዱስ ብሎ ባህርኮ ካህን ኖት ካህን ወይስ ዲያቆን ነህ ምንድን አሉት እኔ ምንም አይደለው ማለት አራስ ሆነኝ አለ ለማንኛውም ቡራኬ ስጠኝ አሉት እንግዲህ አስተውሉ ቤተሰቦች ይሄ ሰው ስለ ካወቀ በኋላ እጅግ ከሚገባው በላይ ነው የሚሰግደው ቀኑ ሙሉ ሲንከራተት ቤተክርስቲያን ግቢ ውስጥ ሰግዶ ቤቱ ሰግዶ ነው የሚተኛው ወደ ቤት አልተመለስኩም እሱም በኋላ መለስበታለሁ አለው ልጆቹን አሰግዶ ቤት ውስጥ የጸሎት ቤት ሰርቶ እንዲህ አድርጎ ነው ህይወቱን እየመራ ያለው ከዛ ቆርሶ ሲሰጣቸው ቡራኬ ሴትያ ቡራኬውን አልበሉትም በእጃቸው ይዞታል ናት ብሉት እንጂ አላቸው እሺ ይሉት እና ወደ አፋቸው ከግራ ወደ ቀኝ ከቀኝ ወደ ግራ ከጉንጫቸው እያመላለሱ እያላመጡ እንዴት አጎ የዋጡት የኔ የዋጡት እንጂ እርሶ ካልዋጡትን ያልበላም አላቸው ምን ነው ልጄ ምነው ነው ተከታተልከኛ አይ ጉራቴውን ያወጡት አላቸው ከዛ አይ እንግዲህ የሆነ ችግር አለ ማለት ነው ያልውጠውም እንዲሁም ለምንድን ነው እንዲውጠው ይፈለግከው አሉት እንደ ኤርሶ ለምን አልዋጡትም ይ ኤርሶን እንጀራ አለ ቁርሶ ይሰጡኝ የእርሶን እንጀራ መጡልኝ ወጣ አደረጉ በስማን ብዬ ባርኬ ቆርሼ ስሰጥት አልበሉም አላቸው የምን ምርምር ነው አሉት ሴትዮ ደነገጡ እማ የቢ ጉረሹ ካለች ጉረሹ ለምድን እንዲሁም አልበላውም ብሎ አውጥቶ ተፉት ይሄ መንፈስ መኖሩ ምልክት ነው ንስ ይግቡ ብሎ ምግቡንም ሳይበላ ተነስቶ ወጣ

እኔ ግቢ መኖር ትችላለህ ብለው ፈቅደውለታል ገንዘብ ሁሉ ሊሰጡት ይሞክራሉ ብዙ ነገር ብቻ ዞሮ ዞሮ ይሄ ሰው ማንም ሰው ሳይገፋፋው ማንም ወንጌል ሳይሰብከው ሰው ሆኖ ብቻ ተገኝቶ እንደዚህ ሰውን ማዳን ማለት በጣም ትልቅ ነገር ነው ቤተሰቦ እኛ ከምናደርጋቸው በላይ እያደረገ ያለውን ነገር አስተውሉ እና የተግባር ስራ ነው ይሄ ሰው እየሰራ የነበረው ማለት ነው እንግዲህ ሌሎችንም ገጠመኞቹን ብጨምርላቸሁ በጣም ብዙ ነው የሚሰፋው ሰአቱ ይሄድብኛል ወደ እንትኑ ልመለስ ምናልባት ሌላ ቀን ልመጣበት ይችላሉ ይሄ በየቤቱ ሲሄድ ያጋጠመውን ነገር አንድ ሶስት ነው የቀረው እሱን ለብቻው አንድ 2 ደቂቃ በሚፈጅ ቪዲዮ ላይ ያመጣበታለሁ ወደ ልጆቹ ልመለስ እና ጓደኛውን ላምጣላችሁ ጓደኛው ያ እግሩ አንከስ የሚለው ጓደኛው ከዚች ከትልቋ ልጅ ጋር ፍቅር ጀምረው ነበረ የፍቅር ጉዳይ ጀምሮ ነበር እና እቤት እየመጡ ሰላም ሲባባሉ የለም እንዴ ያልመጣም እንዴ ምናም በሚል እቤት ውስጥ ሲመላለስ ይጫወታሉ እና በጣም ወደደችው ግልጽ ነው የዋህ ነው ያስቃል ጎበዞች ናቸው በቃል የድህነት ኑሮ ላይ ሆነው ልብ ለልብ ተግባብተዋል እና ኑሮን አሸንፊ እኔም ኑሮን አሸንፋለሁ እኔ ላገባሽ ፈልጋለሁ በቃ ምንም አትፍሪ እድሜሽም ደርሷል ቢያንስ ቢያንስ እንኳን ሰው እናቅልልለት አንቺ እንኳን ራስሽን ቻይና ደስ ይበለው ምናም ብሎ ይነግረዋል ይነግራታል እሺ ንንገረው በቃ ንንገረው ብሎ ማታ ሲመጣ ይነግሩታል ይሁን ትምህርቷን እንኳ እንድትማር ነበር የምፈልገው ለማንኛውም ምንም አርግ አይቻልም ትምህርቷንም አጉል ቦታን ያቋረጠችብኝ ዕድሜ ልኳን ካፌ ያስተናገጅ ከምትኖር ቢያንስ እንኳን ታታሪ ታታሪነ ጎበዝ ያው እንግዲህ በዚህ ስምንት ዓመት ውስጥ ይህን ያክል ደረጃ ደርሰናል እግዚአብሔር ብዙ ነገር አስተምሮናል አሁንም ደግሞ መንፈሳዊ መናፍስትን መንፈሳዊ ጉዞ አውቀናል ብሎ ልጁ ማን ባለታሪካችን ነገሩን በፖዘቲቭ ይቀበለዋል በጥሩ መልኩ ይቀበለዋል አዎንታዊ በሆነ መንገድ ግን ይሄ ልጅ ምንም እንኳን ትዳር ፈልጎ ልጅቷን ወዷት ሊያገባ ቢፈልግም ያው ያለበት በሽታ ደግሞ ከበድ ያለ ነበር እና ካንሰር ነበረበት ሲመረመሩ ለሆነ ነገር ካንሰር ተገኘበት እና በጣም አዘኑ የካንሰር በሽታ በጣም ከባድ ነው ታቃላችሁ እና ወንድማችን ላይ ያለው ካንሰር በሽታ እጅግ በጣም እድሜን ትሩትሎ የሚያጣድፍ የሚያመነምን የካንሰር ነበረ ካንሰር በሽታ ነበረ የደም ካንሰር ነው እና ላገባሽ አልችልም ይሄ በሽታ እድሜ ቶሎ የሚያሳጥር ስለሆነ ህይወትሽ እንዲበላሽ ስለማልፈልግ ላገባሽ አልችልም ብሎ ከስንት ወር በኋላ ደግሞ እንደገና በጣም በሀዘን ውስጥ ገብተው ነበረ እግዚአብሔር ማያደረገው ተአምር የለም በህብረት ሆነ ሁሉም ሲጸልዩ ካንሰር አለብህ ብሎት የነበረው ዶክተር እስኪገረም ድረስ ማለት ነው እንዲያውም ከመገረም አልፎ ይሄ ነገር መጀመሪያም ስተት ነበር ብሎ ሁሉ ለመካድ እስከማሰብ ካንሰር ነው ያልኩት የሌላ ሰውን ውጤት ሊሆን ይችላል የሰጠው እንጂ ካንሰር እኮ ሊድን አይችልም ብሎ እስካሁን ድረስ ዶክተሩ ፓጋንነቱን እንደያዘ ነው የሚገርማችሁ የሌላ ሰው ውጤት የሰጠው ተሳስቼ ሊሆን ይችላል ለምህ ላይ ካንሰር የለም ምክንያቱም ጽድት ያለ ንጹህ ደምን ያለ እንዴት በአንድ ጊዜ እንደዚህ ሊጠፋ ይችላል እኮ ጸሎት ጸልየን ጸበል ተጠምቄ እግዚአብሔርን ተማጽኝ የተገኘ ተአምር ነው ቢለው ምንም ሊሰማ አልቻለም እና የራሳቸው ጉዳይ ምን ምን አገባን እግዚአብሔርን የፈወሰው ይሄል ሌላው ታይፕ ወይም ደግሞ ዱርዮቹ ወደ ኮምፒውተር ገልብ ጭልን ልጅ ደግሞ ልንገራቹ ሌላ የተፈጠረው በዚሁ ሰንሰለት ፉድ ቼን ይባላል አይደለም ይሄ የመንፈሳዊ ፉድ ነው የሚባለው እንግዲህ እታችን አዳምጣ ትመጣለች ቢሮ የማመከር አገልግሎት የምሰጥበት ቢሮ ትመጣና እኔ ቢሮ አንድ የሆነ ለማኝ አለችኝ አልኳት ለሆነ ዱርዬ ከአንገቱ ላይ ፍላሽ አውልቆ

እና በየቤቱ እየዞረ የዚህን ያክል ፍላሹን በማባዛት ሰዎች እንዲያውቁ ዩቲብ ማያውቁ ስለ ኢንተርኔት ወይም ስለ ኔትወርክ ስለ ዋይፋይ ምንም አይነት ግንዛቤ የሌላቸው ስለ ማህበራዊ ድረገጽ ወይም ስለ ኢንፎርሜሽን ምንም እንትን የሌላቸውን እናቶቻችን እየተዘዋወረ ትምህርቱን እየሰጠ የዚህን ያክል እንኳን ስራ እየሰራ ያለ ሰዋል እኛ ተኝተናል ነው ምላችሁ እኛ ተኝተናል እና በጣም ነው የደነቀኝ ከሁሉ በተለይ እሱ ሳይነግረኝ እኔ እንዲያደርግ ብሎ ሳይነግረኝ ያደረገላቸው ሰዎች ናቸው ነገር እየመጡ መምህር ትምህርትን ያገኘት ከእንደዚህ አይነት ሰው ነው ብለ ወደ አምስት ነው ስድስት ሰዎች ናቸው የነገሩኝ አደባባይ ላይ ያለውን ነገር እንገራቸው አደባባይ ላይ ጮክ ብሎ ይናገራል ማታ ማታ አስሮል ሰዓት አካባቢ ላይ ግርግር የሚበዛበት ሰዓት ላይ ነውና ትሰማለ እያንዳንድ ንስሐ ግባ ይላል ጸጥ ይላሉ ከዛ እሺ ምናም ይሉታልና እና ጨርሻ ነው የሚለው እንጂ ሌላ ቃላት አይጨምርበትም እ ቃላት ብቻ ነው አይምራቸው ላይ እንዲይዙ የሚፈልገው ከዛ ምን እዛ አንተ ጫትህን ቅመ ስትጨርስ ዚህ መተ ንሳግቡ ትላለ ይሉታል እኔ በአፌ ጫት ወይም ገራ በይዥ አይተኝ ታቃለ ይላቸዋል ምን ተደብቀ እዛ ወንዝ ውስጥ ገብታ አድቀ ይሆናል ምን ይታወቃል ይሉታል እኔ ጫት ስቅም ካየኸኝ በእውነት ሌባ ነው ብለ ሀሲዘኝና ሳስረኝ እኔ ጫት ቅም ያላቅም ለሚቅሙትም በጣም አዝናለሁ ብሎ እውነቱን ተናግሮ ያልፋል አንድ ቀን ምን አደረገ መጨረሻው መነግራችሁ እዚህ ወደ መገናኛ አካባቢ ነው ሌቦች አሉ ምን አይነት ሌቦች አሉ ኮፍያ ሹራብ ያለው የኮፍያ ሹራብ ያለው የሚባለው የሹራብ ሹራብ ሆኖ ኮፍያ ያለው ማለት ቅርታ በረኛው ኮፍያ ያለሆነ ሹራብ ይይዙና ትከሻቸው ላይ ጣላ አድርገው ስለ ስህን ህንፃ ወይም ደግሞ ከህዳሴ ህንፃ አካባቢ በጣም ግርግሩ አካባቢ ላይ ውርውር የሚሉ ሌቦች አሉ በጣም ታዋቂ ከርቀት ሆናችሁ ሙልጌታ ህንፃ ላይ ወይም ቤቴልሄም ህንፃ ላይ ሆናችሁ በሞባይል በካሜራ ምናም ብትቀርጹ ሌቦቹን በስነስት ታያቸዋላችሁ የሚገርማችሁ ሞባይል መንትፈው ወይም ደግሞ ኪስ ውስጥ የሆነ ነገር ግብት ብለው ይወስዱና ግርግር ውስጥ ያመልጧቸው ይጠፉባቸኋል ግን ወዲያውኑ ያንን ሹራብ ይለብሱታል መጀመሪያ የለበሱት ልብስ ሌላ ነው ከዛ በኋላ ሹራብን ለብሶት በአጠገባቸው ነው የሚያልፉት አታቋቸውም መጀመሪያ የለበሱት ልብስ ሌላ ነው እንዲ ያን ነገር የሚያደርጓል ትከሻቸው ላይ ጣል ነው የሚያደርጓት ይህን ተከታተሉ እዛ አካባቢ ላይ እና ይሄ ልጅ ታዝቧል ይሄን ነገር እዛ ቦታ ላይ እና አይቷቸዋል ሲዘርፉ ወዲያው ዘርፎ ከቦርሷ ውስጥ ሞባይሉን ከወሰደባት በኋላ የንህት ሞባይልሽን እሱ ወስዶታል ብሎ ይነግራታል ከዛ ወዲያውኑ ሲሮጥ የያዙት ሌባ ሌባ ተብሎ ይያዛል ከሆነ ጊዜ በኋላ ግን ይሄን ይሄ ሁለት ጊዜ ደበደቡት ሌቦቹ ይዘውት እየጎተቱ ይዞ ሄዶ ደበደቡት ከዛ እንደገና ከድብድቡም ማልፈው ደግሞ ኪስ ውስጥ ያለውን ሳንቲም ወሰዱበት እኛ ከአንተ ነው ምንዘርፈው አንተ እኛን ስታጋልጥ እኛ ደግሞ ከአንተ ነው ምንዘርፈው አሉት ሄዶ ለፖሊሶች ተናገረ ምንድን ነው የተናገረው እዚ አካባቢ ያሉ ሌቦች እንዲ አይነት ምልክት አላቸው እንዲ ብዬ ስናገር እንዲ ደበደቡኝ ብሎ ሲናገር ፖሊሶቹ ምን ቢሉ ጥሩ ነው እኛም ሰልችትሆናል ያሉት በጣም ሲስተማቸውን እየቀያየሩ ነው ያስቸግሩ እኛም ሰልችትሆናል ራስህን አትርፍ ነው ያሉት ምንም አድርግ አይቻልም ያለው አማራጭ ይሄ ነው በቃ ይሄ ነው መልሱ የሚገርማችሁ በጣም በቃ ያለው አማራጭ ይሄ ነው በዚህ ጊዜ እንግዲህ እንዲያንም መልስ በጣም ከባድ ነው ከዛ ይሄ ልጅ ምን ማድረግ ጀመረ እነዚህን ሌቦች ካልቀየርኳቸው የሚሰረቁትን ሰዎችን ላውቅ አልችልም ሲሰብቁ ሲሰብቁ ማጋለጡ በጣም ከባድ ነው ሌሎቹ መቀየር ፈልጋለ አ ከዛ እኔ ኮ እናንተ ልታወቃችሁ ፈልጌ ነው የሚሰረቅ ነገር አለ ብሎ ይላቸዋል ያ የሆነ አንድ ሶስት ሌቦችን ይሰበስብና ሌሎችም ካሉ ሰብስቧቸው ከዛ አጠቃላይ ስድስት ሆኑ ተሰበሰቡና የሆነ ሰውዬ ቤት ነው ነገር የሚዘረፍ ነገር አለ እና ክፍት ነው ገብታችሁ ቀጥታ ግቢ ክፍት የሚሆኑበት ሰዓት ነግራቸዋለሁ ክፍት የሚሆነው ደግሞ በዚህ በዚህ አጋጣሚ ነውእና ገብታችሁ ቀጥታ እዛ ቤት ውስጥ ያለው ነገር መዝረፍ ነው ይላቸዋል ተገኘ ብለው ከስድስት ውስጥ አራቱ ሁለቱ ወየዝም ብሎ ነው ባኪ ዝ ሲቃዥ ነው ይሉታል ከዛ እነዚህም አራቱ ተከትለውት ይሄዱና ያደረገውን ዘ ተዉት እሱን ቀስ ብዬ ከዛ ይገባሉ ግዚብሔር ስራ ግን ይገርማል ካስገባቸው በኋላ በሩን ይዘገዋል ፖሊሶቹ ከውስጥ ይወጣሉ በቃ ያሉ አማራጭ ይሄ ብቻ ነው ይሄ ልጅ ፖሊሶቹ ከውስጥ ወጥተው እንጃቸውን በካቴና ታስረው አስር ቤት ገቡ አይ ሌቦ ከዛ ሁለቱ ሌቦች ጋር እናንተም የምትሰሩትን ስራ ሌላ ጊዜ ደግሞ ሰጣችኋለሁ በመኪና በዲፌንደሩ ታስረው ሲያልፉ በጠገባቸው ሲያልፉ አየና እነዚህ ሌቦች ናቸው ብሎ ማጋለጥ አልፈለገም ከዛ እኔን ከዚህ አውርዱኝና እኔ ልመለስ ይላቸውና የወርድና ሄዶ ሁለቱን ሌቦች አልፈልግም የተመለሱት ሌቦች ሄድና ትሰማላቸው አላቸው እነሱ እነሱ ሊዘርፉ ስለመጡ እናንተ ግን አንፈልግም ብላቸሁ ውሸት አምኖ ብላቸኋል ዛሬ እውነቴን ምላቸው ሌቦች ናቸው ዬ እነዚህም ጓደኞቻቸው ናቸው ማስያዝ እችል ነበር አላቸው ግን አርፋቸው ተቀመጡ የሚገርማቸው ነገር ከቤቴሌም ህንፃ ላይ ከሙልጌታ ህንፃ ላይና ከሌሎችም ህንፃዎች ላይ በቪዲዮ አራት ቪዲዮ ተቀርጻችኋል ያላቸው እና እኔ ደግሞ ሰላይ ነኝ አላቸው አሉት ደነገጡ እኔ ሰላይ ነኝ የእውነት አመኑት የሚገርማችሁ ነገር ታቆማላቸ ሌላ አይሰሙማ እነዚህ ስብከት አይሰሙ ምን ያርግ ታዲያ ሄልጅ ሰላይ ነኝ እና ቡትቶ የለበስኩ ታውቄ ነው ብሎ ከዛ አካባቢ ላይ ድራሻቸው እንዲጠፋ አደረገ አሁንም ግን አንዳንዶች ያላወቁ ተመልሶ እየመጡ ነው ዞሮ ዞሮ አሉ ብትሄዱ አታጧቸውም በካሜራ ብትፈል አታጧቸውም ሞክሮ አንዳንድ ዛ አካባቢ ያላቸው ሰዎች ይህን ትምህርት የምታዳምጡ ሙሉ ጌታ ህንፃ ላይ የሆነ ካፌ ያለ ወይም ቤት ሌብ ሆናችሁ በካሜራ ከርቀት ብትቀርጹ አስገራሚ አስገራሚ ሌብነት ነው የምታዩት የወንድማችን ታሪክ በዚህ ይብቃና አሁን ያለበት ሁኔታ ልንገራችሁ ያሳለፈው ይብቃ አሁን ያለው ሁኔታ ደግሞ ሁለቱን ተማሪዎች አስተምሮ ጨርሶ ተመርቀው በልመና ማለት ነው አስመርቆ እሱ ራሱ ተመርቆ ልጅት እቺ ቆንጆዋ ልጅ ደግሞ መልሳ ካንሰር ስላለብኝ ልታገብኛ ቺ የሚያላትን ልጅ ልታገባ ዝግጅት ላይ ንጅ ያለችው መስከረም ላይ ከሚጋቡት ባለፈው የተጠራቀቡ ነው ካልኳቸው ሶስት ሙሽሮች አራተኛ ሆና ተደምራለች በበዓል በበዓላም ሰው ከተጋቡት ውስጥ ልትጋባ ነበረ ግን አሳልፊ ብያት ነው ሆነ ልናስተካክለው የምንፈልገው ነገር ስለነበረ ነው የቤት ጉዳይ መስተካከል ስለነበር አንዲት ማን ነው አንድ ሀገር አለች አውሮፓ ውስጥ ስሙ ጠፋችኝ ኔዘርላንድ መሰለኝ ብቻ እንደዚህ አይነት አገር ነው በላንድ የሚጨርስ ሀገር ነው ከዛ ሀገር የምትመጣ አንድ ሰው ባክህን የሚረዳ ሰው ፈልጋለሁ ባክህን ብላኝ ልትረዳ ፈልጋ እንደዚህን ሰዎች ልታግዝልኝ ነው የፈለግኩት እና ምስኪኖች ናቸው የወልጅ ታሪካቸው ይሄ ነው ብዬ አስነብቢያት ለእናንተ ገና ሳይቀርብ ታሪኳቸውን አሳውቄ በከፍተኛ ደረጃ እያገዘቻቸውን እየረዳቻቸውን ያለችው ወንድማችን ወልድ ዮሐንስን ታቆታላችሁ በልዩ ገጠመኝ 18 ላይ ሆን 11 ላይ እርግጠኛ አደለውም እዛ ላይ ያለው አይነ ስጉር ወንድማችን ቤት ተገዝቶለታል አሁን መዝሙር እየሰራ ነው ሌሎችም እንደዚሁ ደግሞ ለእናንተ እንዲነገር ያልፈልጉ ደግሞ ከቀበሌ ቤት የተሰጣቸዋሉ በቼም ይሄ ገጠመኝ የሚለው ትምህርት ለእናንተ በጣም ጠቅሟል ብዙ መርዳት የሚፈልጉ እናትና ወንድሞቻችን አባቶቻችን ከሚረዱት ሰዎች ጋር ብቻ በማገናኘት ብዙ ስራ እየተሰራ ነው የእግዚአብሔር ስም የተመሰገን ይሆን ስለዚህ ከቤት ጋር በተገናኘ አንድ ልናከናወረ የምንፈልገው ጉዳይ ስላለ ነው እንጂ የምታገባው የነበረው በአል ውስጥ ነበረ ለዚህ ነው ያዘገየሁት ስለዚህ እሱ ደግሞ አሁን በድል ወደ ሀገር ወደ እናቱ ሊመለስ ነው ከ ዓመት በኋላ የሚገርም ነገር ነው ሳያገባ አስር ዓመት ሙሉ ተቀምጦ ወጣት ነው በእርግጥ ያን የነበረው አሁን አስ ዓመት ሲጨምር ደግሞ ካለው እድሜ ሲጨምር ጎልማሳ ይሆናል ግን እንደ ልጅ ስላያት ማንም ሰው እዛ ቤት ውስጥ ተመኝቶ ያቀ የሚገባቸው ልጄ ነው የሚላቸው ግንባራቸውን ስሞ እንደ አባት ነው ያሳደጋቸው በፍጹም ይሄን ሊያደረግ አይፈልግም ነበረ አሳልፎም ለጓደኛው የሰጠው ይሄ ሀሳብ አይምሮ ላይ ስላልነበረ ነው እኔ እንዲያውም ፈርቸው ነበር አለ ጓደኛው ፈርቸው ነበረ በስጋ ስለማይዛመዱ ያሳድጋትን ልጁን ላግባት ብሎ ያስብ ይሆን እዛው ያገባት ይሆን ድንጋይ ተሳስተው የወልዱ ይሆን ምናም ብ ሁሉ አስብ ነበር አለ ለምን ይህን ወድጃት ስለነበር ነው ልጅቷን እና አሳልፎ ለእኔ ሲሰጠኝ በጣም ያከበርኩት በጣም ነው የገረመኝ አባትነት ማለት በመወለድ ብቻ አይደለም ለካ አለ ብዬ እንዳስብ አድርጎኛል ወንድሜ መልክት አስተላልፎልሃል እጅግ በጣም የምወድህና የማከብርህ ወንድሜ ከሀገርህ ከመጣህበት ጊዜ ጀምሮ ለእኔ ያለህን ፍቅር ያሳየኸው ሚስት የተባረከች ሚስት በመስጠት ነው እና እጅግ በጣም አመሰግንሃለሁ ሃይማኖቴን እንዳውቅ እምነቴን እንዳውቅ ህይወቴን እንዳውቅ አድርገኛል አመሰግንሃለሁ ባህሌን እንዳውቅ ኢትዮጵያዊነቴን እንዳከብር አድርገኛል እና አመሰግናለሁ የሚል መልክት አስተላልፎልል መልክቱን በስልክ ነው በቴክስት ነው ያስተላልፈ ይህንን አንብብልኝ ብሎ ነው የሰጠኝ እንዲሁም ካሳደካቸው ልጆች ደግሞ የተላከ መልክት አለ እሱን ቀጥታ ቃል በቃል ነው የሚሻለው ወላጅ አባቴ ያሉት የሚገርማችሁ ወላጅ አባቴ እወድሃለሁ እወድሃለው እወድሃለው የሚል ጽሁፍ ብቻ አንድ ልክ ሙሉ ማለት ነው የሚገርማችሁ አንድ ልክ ሙሉ ትንሿ ልጅ ማለት ነው ወንዱ ልጅ ደግሞ ምንድን ያለው አባዬ ከእናታችን የተረከብከን በእግዚአብሔር ፍቃድ እንደሆነ ሳውቅ በተለይ ሃይማኖቴን ሳውቅ ምን አይነት መልአክ ቤታችን መጣ ብዬ እግዚአብሔር እንዳከብረው ምክንያት ሆነ ይኛልና አመሰግናለሁ የሚል ጽሁፍ ነው የተሰጠኝ ይህንን ጽሁፍ ከአሳደጋቸው ልጆቹ የተሰጠ ነው በዚህ አጋጣሚ እኔም አክባሪ ነኝ አርቲስቱ በተለይ ሰፕራይዝ አለ ብሎ ባለፈው ያደረገው ነገር እጅግ በጣም ብዙዎቻችሁ የምትደነቁት ነገር ነው ገንዘብ እጁ ላይ በረክትለትም ነበረ ግን አርቲስቱ ስለ መናፍስት ካወቀበት ጊዜ ጀምሮ ገንዘብ ሴቭ ማድረግ ጀምሮ ከአርቲስትነት ሙያ ጎን ለጎን ሌላ የንግድ ስራ ይሰራ ስለነበረ ገንዘብ አጠራቅሞ ትርፋማ እጅግ ትርፋማ ሆኖ ነበረ ስለዚህ አንድ ጓደኛው ጊዜው የራይድና የተለያዩ ዘመናዊ መኪናዎች ጊዜ ነው ለአዳ የሚባሉ ታክሲዎች አሁን እያለፈባቸው ነው እና ለአዳ የሚገዛኝ ሰው ፈልግ ባክ ራይድ መስራት ፈልጋለሁ ለዋንድ ጓደኛው ሲያናግረው ግዴ ለምስቲዝም ብሎ ስራ ከሚፈታ አንድ ልጅ አለ ምስኪን ልጅ ልግዛለት ብሎ አርቲስቱ ይችል ለአዳ በዘጠናሺ ብር ገዛለት በጣም የሚገርም ነው በዘጠና በዘጠናሺ ብር ተገዝታ ለዚህ ሰው ተሰጠችው ከዛ ከልመና ህይወት ወጥቶ አሁን በመኪና በላደዋ እየተዘዋወረ የሚገርም ነገር ነው የሚሰራው እንዴናችሁ ናችሁ ደና ብሎ እየሄደ ሰዎቹ ይጠይቃል የሚደንቅ ነገር ነው ለእኔ በጣም ይገርመኝ ምንድነው ሳይጎረብጠው ሳይቆረቁረው ቀርቶ አይደለም ብዙ ነገር ሊሰማ ይችላል ግን ከሁሉ ይልቅ አይምሮ የአይምሮውን ሰላም ለማስጠበቅ ወይም ደግሞ ሞራሉን ለማስጠበቅ የተጠቀመባቸው ዘዴዎች ምንድናቸው የውስጡን እፍጋት ወይም የውስጡን ፍላጎት የመናገር ፍላጎቱን በአደባባይ እየተናገረ ወይ ብሎ ተንፍሶ ማደሩ ነው ደስ የሚለው አንዳንድ ጊዜ ይጨንቃል ለሰው ካልተናገራችሁት አንዳንድ ነገር በጣም ከባድ ነው ደግሞ የእውነት ቃል ሲሆን ደግሞ ደስ ይላል በዚህ መካከል ይሄ ልጅ ስለ መናፍቃን ሲያስብ በጣም ነው የሚዘገን ነው ያቃቸዋል በደንብ ጎረቤቶቹን በደንብ ነው የሚያውቃቸው እና መምህር ባክ እንዱ ፕሮቴስታንቶች እንዴት አርገን ማሳመን እንደምንችል ስ እንዴት እናርግ ይለኛል እየመጣ አረ ግድ እነሱ መቼም ቢሆን አያምኑም በጥቅስ በፍጹም አያምኑም አልኩት ለምን አንደኛ ነገር መጽሐፍ ቅዱሱን በርዘውታል ሁለተኛ ነገር ደግሞ ልባቸው ውስጥ ያለው መንፈስ የኢትዮጵያን ክርስትና በደንብ የተለማመደና ደረቅ መንፈስ ስለሆነ ደረቆች ናቸው አልኩት እንግዲህ ይቅርታ በዚህ አጋጣሚ ሁለተኛ ነገር ደግሞ ሶስተኛ ነገር ደግሞ ይሄ ልጅ እነሱን ለማሸነፍ የፈለገው ለምድ ነው ነፍሳቸው እንድትድን መፈለጉ ነው በእሱ ቤት ግን ስለ ዛር መናፍስት እውቀት በቂ እውቀት ከያስክና ስለ አዳልሞቴ ወይም ደግሞ ስለተለያዩ የርኩሳ መናፍስት ሴራ በደንብ ካወቅ ካልኩት ያን ገና ያገኘት ጊዜ ጴንጤዎችን የዛን ጊዜ መመለስ የምትችለው ስትከራከራቸው በስማ ሞልዶ ንፈስ ቅዱስ ለፊታቸው ላይ አማትብባቸው ከዛ ድንብርብራቸው የሚጠፋው አልኩት እኔ በእርግጥ ይሄን ነገር አድርጌው ለመከራከር ሞክሬ ባይሳካልኝም የሚገርማችሁ እሱ ግን ተሳክቶለታል አገሩ እናቱ ሊጠይቅ ሄዶ ያዝ እንግዲህ ብሎ ተጋፈጣቸው ፊት የቻላትን ያክል እንግዲህ ኮርስ የምትለን ትምህርት እያዳመጠ ሞከረ ግን የሚገርማችሁ በስማሙል ድንፍስ ቁ አማትቦባቸው ምንድን ነው እሱ ቄሶ ነው ከዛ ምን መላሳቸው ተሳሰረ ያዙ ክፈት ብሎ ሲላቸው ኮንፊደንሱ ብቻ አስደነገጣቸውና። ዝም ብሎ ማዳመጥ ጀምሩ ለካ ሲያስተምር ሳያቀው ምን ይል ነበረ እናንተ ቀድሞ የሆነ ነገር ጣል ያደርግባቸዋል እናንተ ደረቆች ናቸው እናንተ ውስጥ ያለው መንፈስ በጣም አደገኛ ነው እናተ እንደዚህ ታመልክ አልነበረ እናተ እንደዚህ ታደረግ አልነበር እያለ መጀመሪያ አጠጥቶ ጨርሶ አንድ ስድስት ደቂቃ ወ አንድ ሰባት ደቂቃ አጠጥቶ ይጨርስና ከዛ ወደ ጥቅስ ውስጥ ሲገባላቸው የሚከራከሩት ያኛውን መጀመሪያ በነገራቸው መንፈስ ሁኔታ ስለሆነ እንትን አይሉትም ብዙም አይጫኑትም በፊት ይከራከሩት የነበሩት ልጆች አሁን እስቲ ይህን ትምህርት አዳምጥ ይህን ስማ መጀመሪያ ዝም ብላችሁ አፋችሁን ከምትከፍቱ ዝም ብላችሁ እንደዚህ ከምታደርጉ ይላቸዋል ከጥቅሱ ይልቅ የሚያወራው ነገር ሳባቸው የሚገርማችሁ ነገር እንትኑ ይሄ ስለ መናፍስት የሚያወራው ነገር አንተ ትዛይ ለም ድሮ ማየ እንደዚህ እንደዚህ ሳረግ ስታደረግ አንተ አባት እንደዚህ ሲያ ትዛይ ለም ይላቸዋል አዎ ድምፁ ብታዳምጡት እኔ የሰው ድምፅ ማውጣት ስላልፈለግ ነው እንጂ ይገርማቸዋል እነሱ የእነሱ ድምፅ አይሰማም እሱ ብቻ ነው የሚያወራው ምክንያቱም እነሱ እንደዚህ እንደ ፕሮቴስታንትነታቸው በጣም ናቸው ነብልባል ናቸው የራሳቸውን ሀሳብ ዝርግፍ ካደረጉ በኋላ እናንተ እንዳታወሩ በልቻው ማን ብሎ ተነስቶ የሚሄዱት ወይም ደግሞ ኢየሱስ ጌታ ነው በኢየሱስ መዳን በኢየሱስ ነው ይሄ ማለት እንደዚህ ነው በቃ አግተዋችሁ ነው እናንተ እንዳታወሩ የሚቆልፏችሁ እዚህ ቦታ ላይ ግን የተመለከትኩት ነው ልጁ አድርግ ያልኩት ነገር በተግባር አድርጎ በየዋህነት አሸንፏቸው መምጣቱን ነው በጣም ይገርመኝ ስለ መናፍስት ያወራው ነገር ተመችቷቸው ወደዚህ ሃይማኖት እንድንገባና የተሳሳተ ነገር እንድናዳምጥ ያደረገን ልካ በዚህ ምክንያት ነው ብሎ እንዲያምኑ ጥርጣሬ እንዲቀመጥባቸው አይምራቸው ላይ እንዲያመዛዝኑ እድል ከፍቶላቸው ነው የመጣው አሁን በስልክ እየጨረሰ ነው የሚገርማችሁ ሄዱና ጸበል ተጠመቁ እዛ አገሩ ማለት ነው ያሉ ታቦቶች ጸበል እንዲጠመቁ ይነግራቸዋል ጓደኞቹን የድሮ ጓደኞቹን ጸበል ተጠመቁ እንዲህ ይህ ይሄ ነገር ከዚህ ነው የመጣባችሁ ቼክ አርጉ ራሳችሁን እያለ ይነግራቸዋል በቅንነት በየዋህነት ማለት ነው እና እግዚአብሔር እንዲህ ያለ ነገር አድርጎለታል አሁን ባለው ሁኔታ ወንድማችን አርቲስቱ ባደረገው ነገር እም ደስተኛ ነኝ እንዲሁም በወንድማችን የኔብጤው መጥፎ ነገሮችን ለማስወገድ ባደረጋቸው ነገሮች ብዙ ሰዎች ተገርመው የነበሩ ቢሆንም አሁን ግን ስታይሉን ቀይሮ ሙሉ ቆንጆ ልብስ ለብሶ አለባበሱን ቀይሮ ደግሞ በሌላ አይነት መልኩ ለመኖር መወሰኑ ለእኛም ጥሩ ነው ይበቃል ይሄን ያክል መረጃውን ከተናገርኩኝ አሁን ደሞ ከተናገርከው ደግሞ ብዙ ሰዎች ይረዳሉ ለምን ያቆኝ ነበረ ያውቃሉ ብሎ ነው የሚያስበው መጥፎ ደፋር አልነበርኩም ማለ ጥሩ ደፋር ጥሩ ደፋር ማለት ነው ሀቅ ሀቋን እውነት እውነቷን እንቅጭ ልክ ልኩን ተናግሮ የመሸበት ማድር ማለት ነው ሀሰትን ተናግሮ ለሌላ ነገር ከማጎብደድ እውነትን ተናግሮ የመሸበት ማደር ይሻላል የሚባለው ተረት ጥሩ ነው ይህን ይመሳል የዛሬው ገጠመኛችን ወይ ከወንድማችን ብዙ ነገር እንደተመራቸ ተስፋ አድርጋለሁ ምንም ምክር አያስፈልገውም በመሀል ብዙ ነገሮች መናገር ብችልም ግን ምክር አያስፈልገውም ከዚህ በላይ ምን ምክር አለና ቤተሰቦቼ እኔ ራሴ ስናገረው ደስ ብሎ የተናገርኩት ፈታ ብዬ በጣም ለናንተ በሚገባችሁ መልኩ አስተምራለሁ ብዬ ተጨንቄ ባቀርበውም ግን ደግሞ የልጁ ታሪክ በጣም የሚያስቁ ነገሮችን ትቼ ነው በነገራችን ላይ ለመሰላችሁ እንትን እንዳይሆን ነው ትንሽ ለቀቅ እንዳይል ነው ብዙ የሚያስቁ ነገሮች አሉና እነሱ እነሱን ትቼ ነው የሚጠቅመው የሚጠቅመውን በጣም ለነፍስ የሚጠቅመውን ብቻ ነው ያወጣሁላችሁ በአደባባይ ላይ የሚናገራቸው ነገሮች ድግግሞሾች ስለሆኑ በየቀኑ እየሄደ የሚናገራቸው የተደጋገሙ ናቸው ለምን የሰው ጭንቅላት ላይ የእግዚአብሔርን ቃል ማስቀመጥ ስለሚፈልግ ነው በተለይ ቤተክርስቲያን በር ላይ ሆኖ ሊሳለሙ የሚመጡ ሴቶችን የሚናገረው ነገር በጣም ነው የሚያስቀው በጣም ታዲያ ይገሩለታል ይስተካከሉለታል ደግሞ መልካቸውን አይስትም በፍጹም መልካ በሌላ ቀን ሲመጡ አሁን ተስተካክለሻል የሚላቸው ይገርማቸዋል የሚገርማቸው ምናልባት በዚህ አጋጣሚ ኡራኤል ሚካኤል ና ሜክሲኮ ልደታ ልደታ ማርያም በር ላይ የሚሳለሙ ሴቶችን ያስተካክላል ሱሪ የወረደበትን ወንድ ሁሉ ብድግ ብሎ ተነሱ ሄዶ ሱሪውን ከፍ ያደረገለት ጊዜ ነበረ እና የነቢጦች ይስቃሉ ብሎ የሚስቁት እና የሚያረገው ነገር አያስመታውም ማለት ይሄ ሰዎች ተናደው እንዲመቱት የሚጋብዝ ሳይሆን በወንድማዊ ነገር ነው የሚያደርገው እየሳቀ ወንድም ነገር ከፍ ላርግልህ ብሎ ሌባ እንዳልመስልህ ደግሞ ሊሰርቅ አደለም እያለ ነው ከፍ የሚያደረግለት ሰዎች ይስቃሉ ከዛ ብዙ ሰዎች እያዩቸው እንደሆነ ሲረዱ አፍረው ነው ወደ ቤተክርስቲያን የሚገቡት ወይ ጥጋቸውን የሚይዙት ይሄ ባህሪው የበለጠ እንዲያርቅ ያደርገዋል አንድ የሆነ እብድ ነበረ እንዲሁም እሱን ጨምርላችሁ የሆነ እብድ ነበረ ሳማ እየቀጠፈ ሴቶችን የሚገርፍ ምናልባት ይሄ ነገር አጋጥሟቸው ይሆን ሳማ ይቀጥፍና አጭር ቀሚስ አርገው ቤተክርስቲያን በላይ ሲመጡ በሳማ ገርፎ እየተለበለቡ ነው ገብቶ ተሳልሞ የሚወጡትና ሱሪም የሚያደርጉትን ሴቶች ይቆነጥጣል ተፋቸው መካከል ገብቶ የሚቆነጥጥ እብድ ነበረ እንዲ እንዲ አይነት ሰዎች አሉ ድንጋይ ይዞ የሚያባረር እብድ ነበረ ድንጋይ እንኳን ትክክለኛ እብድ ነው መቼም ድንጋይ ይዞ ሰው ማባረር ጤንነት አይመስለኝም እንዲህ አይነት እንደ ወንድማችን አይነት በሰው በሰውፊት ሊያስተካክል የሚችላቸው ነገሮች ሌላ ደግሞ ካህናት በቅዳሴ መካከል ሲያልፉ መስቀሉ እየተራመደ ወጣ መስቀሉ መባረኩን ትተው እየተራመደ ወጣ ምናም ብሎ የሚናገሩ ነገርለ በቅዳሴ መካከል ማንም ሰው አይወጣ የሚባል ነገር አለ ለመተቸት ሲፈልግ ነው ይቺቺ ነገሮች የኔ ያስቃቸዋል አንት ነገረኛ ደግሞ ትተነኩለኝ ደግሞ አንተም ሰው ሆነ ሂሉታል እንዴ ሰው አይደለሁም እንዴ ተነስቶ ሄዶ ከፊት ለፊታቸው ለዚች ለተናገሯት ንግግሮት አስር ብር ሳይሰጡኝም አያልፏትም ብሎ በቀልድ ነው የሚለው ነገሩን አይምሯቸው ላይ ማስቀረጥ ይፈልጋል እና አስር ብር ከኪሳቸው አውጥቶ ካልሰጡት አያሳልፋቸውም ቄሱን ማለት ነው እና አንድ የሚቃልሉት ቄስ ነበሩ እሳቸው ሲያልፉ ቄስ እግር አለው እንዴ ቄስ እኮ እግር የለውም ቄስ እኮ ክንፍን ያለው ይላቸዋል እና የስቃሉ ዞር ብለው ሁሉም እያዩ ቄስ እኮ እግር የለውም ክንፍን ያለው እንዴት በእግሮት እየተራመዱ ይወጣሉ ክንፍ ደግሞ በአሁኑ ሰዓት አይበረር መላእክቶች እንኳ ራሳቸው ወድቀዋል መሬት ላይ ወድቀው መሬት ላይ ወድቀው ቅዳሴውን የቅዳሴውን ስርዓት እየተከታተሉን ያሉት አብረው ከሰው ጋር ነው ያሉት እኮ እንዴት ቄስ እንዴት መላእክቶችን አልፎ ረግጦ ይወጣል እያለ በቀልድ መልክ ነው የሚነግራቸው ይሄንን ንግግሩን ከአባቱን የተማረው በነገራችን ላይ እቤቱ ያቆረቡና የቀደሱ ካህናትን ያበሉ ነበር አባቱ ያቆረቡና የቀደሱ ካህናትን ሰብስበ አምጥተው ቤታቸው ያበሉ ነበር እና አንት ሰውዬ እንደ ቅዳሴ ረግጠ መውጣትን አታቆምም እያሉ ሲያወሩ ካህናቶቹ ይሰማል ይሄ ልጅ ያኔ በፊት እና ብዙ ነገሮችን ይሰማል ብዙ ነገር ግን ከትውፊት ነው የተማረው ይሄ ልጅ በጣም ተምሯል ይህን ይመስላል ስለነበረ ሰዓት ሁሉ ስም የተመሰገን ይሁን አቤት ዛሬ መስማም ሰዓቱን ገፋውባችሁ እንግዲህ እያቋረጣችሁት የሚሆን ሳምንታችሁታል ወስባት ለእግዚአብሔር ወደ ድንግል ወለመስቀሉ መስቀሉ ክቡር ለዘላለሙ አሜን የሚረዳኝ የለምና ከእኔያ ትራጌታ መድሃን ያለም የሚረዳኝ የለምና ከእኔያ መድሃን ያለም ትርጉም ያለው ኑሮ ልኑ በከንቱ ደክሜ እንዳደሰበር ትርጉም ያለው ኑሮ ልኑ ለከንቱ ደክሜ እንዳል ሰበር መቼም የም አልተውትር ፊንትንህ ጌታ እረዳት የሆንከኝ በሚደንቅ ዘምታ ትግሥትህ ብዙ ነው ባጥፋ ለምረት ሲሆን ፈጥነህ ምትናገር የሚረዳኝ የለምና ከእኔ መድሃን ያለም ትርጉም ያለው ኑሮ ልኑር በከንቱ ደክሜ ትርጉም ያለው ኑሮ ልኑር በከንቱ ደክሜ ብርድና ዝናቦ ስጋይም ቢጎዳው ረሃብና ጥሙ አንጀቲም የነፍሴ ጠባቂ ተስፋዬም አደርገው ጌታ እረኛዬ የዘላለሜነው ነው የሚረዳኝ የለምና ጌታ መድሃን ያለም ትርጉም ያለው ኑሮ ልኑር በከንቱ ደክሜ እንዳረ ሰበር ትርጉም ያለው ኑሮ ልኑር በከንቱ ደክሜ ሰበር ደስታ የማገኘው መቼም ለዘላለም በቃል ነው እንጂ በገንዘብ አይደለም ለመብል ለመጠጥ ለከንቱ አልኖርም ባንተ ነው እረፍቴ ጌታ መድሃን ያለም የሚረዳኝ የለምና ከንያትራ ጌታ መድሃን ያለም ትርጉም ያለው ኑሮ ልኑር በከንቱ ደክሜ ሰበር ትርጉም ያለው ኑሮ ልኑር በከንቱ ደክሜ እንዳደሰበር በእርግጥ ሰው ይረዳል እስከ ጊዜው ድረስ ላይ ርቅም ይችላል እስካ ገኘው ድረስ ግን ሁሌ ማተወኝ የልጅነት መንፈስ ጌታ መንፈስ ቅዱስ በልቤ ላይ ንገስ የሚረዳኝ የለምና ከንያትራ ጌታ መድሃን ያለም የሚረዳ የለምና ከንያትራ ጌታ መድሃን ያለም ትርጉም ያለው ኑሮ ልኑ በከንቱ ደክሜ እንዳር ሰበር ቸርጉም ያለው ኑሮ ልኑር በከንቱ ደክሜ እንዳ ር ሰበር